ምን ጊዜም ሚዲያ በምን ጊዜ ሚዲያ ላይ አንደስታይታል በጣም ገንቢ የሆኑ ሲቪል የሆኑ ጤናማ የሆኑ አገር ተኮር የሆኑ ውይይት የሚካሄድበት ሚዲያ ነው። አድማጮች ተመልካቾች እንደዚህ አይነት ሚዲያዎችን ማበረታታት አለብን። ሰብስክራይብ አድርጉ እንደዚህ አይነት ሚዲያን አበረታቱ። እኔ በደንብ አሉ ከመላቸው ስራዬ የከመመለከታቸው ጥቂት ሚዲያዎች ውስጥ አንዱ ነውና ለዛ ያለኝን አድናቆት ገልጻለሁ። አሁንም እያያችሁ ያላችሁ ሰዎች ፕሊዝ ላይክ አድርጉ ሰብስክራይብ አድርጉ ሼር አድርጉ መርዳት አለብን እንዲህ ያለ ሚዲያ ለማለት ነው። ምን ጊዜም ሚዲያ ከጽንፈኝነት ወጥቶ መካከሉን መንገድ ይዞ መሄድ ብዙ ሰው ላያስደስት ይችላል፣ ብዙ ሰው ላይጣራ ይችላል። ነገር ግን የሚያዋጣው እሱ ነው፣ መፍትሄውም እሱ ነው። ወደዚህ ጫፍ ያሉት አይደለም መፍትሄ የሚያመጡ፣ መሀል የሚሄደው ነው ሁሌ መፍትሄ ሊያገኝልን የሚችለው እና በዛ እንግዲህ በርቺ የዘልና ካሻፕ ድጋፎትን ሀሳብና አስተያየቶትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም @gmail.com የኢሜይል አድራሻችን ሲሆን አባል በመሆንና በጎፈንድሚ አካውንታችን የቻሉት ሊያግዙ እናመሰግናለን። ምንጊዜም ኢትዮጵያ። ሰላም ጤና ይስጥልኝ የምንጊዜ ሚዲያ ቤተሰቦች። የኢትዮጵያና ቢዮት 50ኛ ዓመት በተለያዩ የውይይትና የክርክር ፕሮግራሞች በመቃኘት ላይ እንደምንገኝ ይታወቃል። አብዮቱና አብዮተኞችን በተመለከተ የምናደርገው ውይይት ቀጥሎ በጉዳዩ ላይ የተለያዩ አታዮች ያላቸውን እንግዶች ጋብዤላችኋለሁ። የታሪክ ምሁሩ ፕሮፌሰር ኃይሌ ላሪቦ፣ የኢሃፓ ሰራዊት መስራች አባል አቶ አብዩ ብርሌ እንዲሁም የሥራ ባልደረባዬ ተወልደ በየነ ወይም ተቦርነ የውይይቱ ተሳታፊዎች ናቸው። ፕሮግራሙን አዘጋጅቼ የማቀርብላችሁ ሪዮት አለሙ ነኝ። እንድትከታተሉን እጋብዛለሁ። ሶስታችሁንም ለውይይቱ ፈቃደኛ ስለሆናችሁ በጣም ነው የማመሰግነው። እኛም እናመሰግናለን። እናመሰግናለን። በዚህ አጋጣሚ ጋሽ ኃይሌን እና ጋሽ አብዩን ያው በእነሱ ዘመን ተሳትፎና ድርሻ ባይኖረኝም ግን በነዛ ታሪኮች ዙሪያ ካነበብኳቸው ተቀርጸው ለታሪክ ከተቀመጡ ከተለያዩ ቃለ ምልልሶች ያን ታሪክ ለማወቅ ካለ ፍላጎትና ጥረት ይመዝገብልኝ። ዞሮ ዞሮ ደግሞ አብዮቱ ሲመጣ ከተወለዱ ትውልዶች ወይም የደርግ ዘመን ትውልዶች ውስጥ ስለሆንኩ እንደ ታዛቢ እንዲቆጠርልኝ ነው እና የእነሱ ተሳትፎና ድርሻ ከፍተኛ ነው። በዚህ አጋጣሚ እድሉንም ስላገኘው አመሰግናለሁ ለማለት ነው። እሺ፣ እናመሰግናለን ሁላችሁንም። እንግዲህ ቅድመ አብዮት ኢትዮጵያን የጨለማ ዘመን ከሚሉ እንደምታውቁት እንከን አልባ አድርገው እስከሚቆጥሩ ድረስ የተለያዩ ድምጾች ይሰማሉ። ምክንያታዊ በሆነ መንገድ ሲታይ እንደሚገባኝ ቢያንስ መለወጥ የሚገባቸው ብለን ልንቆጥራቸው የምንችላቸው አንድ ሁለት ሶስት ብለን የምናነሳቸው ጉዳዮች ይኖራሉ። የመጀመሪያው ጥያቄ ከዚሁ ጋር የተያያዘ ነው። በጊዜው የነበሩ ለውጥ የሚሹ ጉዳዮች ይለወጡ ዘንድ አብዮት የግድ ነበረ ወይ? ሌላ መንገድ አልነበረም ወይ የሚለው በሱ ቢጀመር ምን ይመስላችኋል ፕሮፌሰር ኃይሌ? አዎ፣ ጥሩ ሐሳብ ነው። እንግዲህ መጀመሪያ ምንጊዜም ስለጋበዛችሁኝ በጣም አመሰግናለሁ እና አንቺንም እናንተንም አድማጮቻችሁንም። እንግዲህ አስፈላጊ ለውጡ አስፈላጊ ነበር ወይ? ለውጥ እንግዲህ አብዮት እና ለውጥ የተለያዩ ናቸው። ለውጥ አስፈላጊ ነው። አንድ ሀገር ካልተለወጠ ልጅም ቢሆን ሰውም ቢሆን እየተለወጠ ነው የሚመጣው። በዚህ ምክንያት ለውጥ የህይወት ዋና ኢንጂን ሞተር ነው ማለት ይቻላል። አብዮት ግን አስፈላጊ ነው ወይ አይደለም? እሱ በጣም የሚያከራክር ጥያቄ መሆኑን አውቃለሁ። በኢትዮጵያ ግን በፍጹም አያስፈልግም ባይ ነኝ። ያልኩበት ምክንያት የኢትዮጵያን ታሪክ በመመልከት ነው። የኢትዮጵያን ታሪክ ያየን እንደሆነ ብዙን የምናውቀው ነገስታቱ የለውጥ ፈርቀዳጆች ናቸው። ሁልጊዜ ፊት አውራሪ ግንባር ቀደም ሆነው ነው የሚመጡት። የማንኛውም የኢትዮጵያ ንጉስ ታሪክ ያየን እንደሆነ ለለውጥ ሁልጊዜ ዝግጁ ነው። ንጉስ ዘራጽ እንግዲህ በሰፊ የጻፉት አፄ ዘርዓ ያዕቆብ ናቸው። እሳቸው አንድ የተውልን አሜሪካ መንግስታት ከመድረሳቸው በፊት የአሁኑ ትውልድም ከመንቃቱ በፊት ያሉት ነገር አለ።
فصومان هونن አልተወለድንም ግን ለፍጽምና ዝግጁ ሆነን ነው የተወለድነው ነው ላል እንግዲህ የኢትዮጵያ ነገስታት የሚያምኑት ምንድነው ያለንበት ሁናቴ ንጹህ ለፍጹም ስላልሆነ ሁልጊዜ ወደ ፍጽምና መራመድ አለብን ነው እንደዚህ ነው እንግዲህ ለውጥ በየጊዜው ያመጡ የነበሩት ያንዳንዱን ታሪክ የወሰድን እንደሆነ በዛ አጻቸው ድሮስ ለምሳሌ እነዚህ የካቶሊክና የአውሮፓ ሚስዮኖች ስመጡ ሳለ እኔ ከናንተ ሃይማኖት በኩል የምፈልገው ነገር ምንም የለም የምፈልገው የጥበብን ነው ቴክኖሎጂን ነው የሀገሬ ህዝብ እንድነቃ ነው አለበለዚያ አገሩን ለቃችሁ ሂዱ እስከ ማሰር ደርሷል አጼ ምኒልክም ስመጡ መጀመሪያ የጣሉት መጀመሪያ ሀገሩን በሰላም እንዲሰፍን ጠላትን እንዲጠፋ ካደረጉ በኋላ በጊዜው የማይታሰብ ለውጥ ነው ያመጡት ዘመናዊነትን አንድ በአንድ ያልነኩት ዘርፍ አልነበረ አጼ ኃይለ ሥላሴ ህብረ ህዝቡ ሳይለምናቸው ሳይጠይቃቸው ንጉሳዊ ስልጣናቸውን በጊዜው በሚያውቁት መልክ አዘጋጅተው ህገ መንግስት አወጥተው ነው የሰጡት። ከዚያም በየጊዜው ኢትዮጵያ በከፍተኛ ደረጃ እንድትራመድ ትምህርት ቤት ከፍተው የትምህርት ቤቱ ኃላፊ እሷቸው ራሳቸው ሆነው ከልክ በላይ ወደ ዘመናዊነት እንዲመራ አድርገውታል። በዚህ ምክንያት የነሱ ዓላማ ምንድነው? ዘመናዊነት ፈጥኖና ስርሰዶ እንዲገኝ ኢትዮጵያ ከሌላው ሀገር ወደ ኋላ እንዳትቀር የሚል ዓላማ የነበራቸው ንጉስ ናቸው። በየጊዜው የመጣውን ለውጥ ደግሞ ዝግጁ ለመቀበል ዝግጁ የነበሩ ንጉስ ናቸው። በዚህ ምክንያት እሳቸው እንግዲህ የሰሩትን ስራ ብናይ በኢትዮጵያ ታሪክ ታይቶና ተሰምቶ የማይታወቅ ነው። ለምሳሌ ከሳቸው በፊት ወደ ኢትዮጵያ የሄደ የመጣ አንድ ሀገር መሪ አልነበረ። ከሳቸው ጊዜ ግን ከ63 በላይ የሆኑ መሪዎች ኢትዮጵያን በአንድ መልክ ወይ በሌላ መልክ ጎብኝተዋል። እሳቸው ራሳቸው ዓለምን ሲዞሩ ሳለ ኢትዮጵያ እንድትታወቅ፣ እንድትከብር፣ እንዳትደፈር በሚል ዓላማ ነው ይጓዙ የነበሩት። የአፍሪካ ህብረት መንግስታት አባላት በማሮኮ ራባት ባደረጉበት ስብሰባ ላይ የ80 ዓመት ልደታቸው በዓለም በአፍሪካ በሙሉ እንዲከበር ነው ያደረጉ። እንግዲህ በጣም የተከበሩ ንጉስ ነበሩ ማለት ነው። በዚህ ምክንያት ለውጡ እኔ ራሴ እንግዲህ በልጅነቴ ያየሁት ነው። ወደ አውሮፓ የመጣሁት በልጅነቴ ነው። ኢትዮጵያን ዙሬ ካየሁ በኋላ እንግዲህ የልጅነት መንፈስ ነው እንደዚህ በቀጠለች ያገሪቷ በ10 አመት ውስጥ አውሮፓን የማትደርስበት ምክንያት አይኖርም ብዬ ነው የገመገምኩት። ይሄ እንግዲህ አሁን ለማለት አይቻልም። ምክንያቱም ለውጡ እና እርምጃው ተራ የሀገሩ እርምጃ በዘመናዊነት ከልክ በላይ እየገሰገሰ ነበር። ያ እውነትም አንዳንድ አለ መጣጣም ማለት በጣም የቆየ አራት ኢትዮጵያ ብታቁ በታሪክ እንደሚባለው 4000 ዓመት የቆየች ሀገር ናት። ያንን ለመለወጥ በጣም ብዙ ችግር ይገጥማል። ምክንያቱም በቀላሉ ባህል አይለወጥም። ግን ከንጉሱ የሚደነቅ ነገር ምንድነው? በትዕግስት ነው ሁሉንም ያደርጉ የነበረው። በምክር ነው፣ በመግባባት ነው። ዛሬ ካልሆነ ነገ የማይሆንበት ምክንያት የለም ብለው የሚያምኑ አይነት ሰው ናቸው። እንግዲህ የተሰጠኝ ይቅርታ ጊዜን እንዳላልፍ ፈርቼ ነው። አይ አለ ማጠቃለል እንግዲህ ለውጡ ወደድንም ጠላንም በመጣ ነበረ። መምጣቱን የምናየው ምንድነው መጨረሻ ህገ መንግስት በተደረገበት በተሰራበት ወቅት ንጉሰ ነገስቱ የስም የክብር ንጉስነት ብቻ ሊቀበሉ ዝግጁ ነበሩ። በጣም የህገ መንግስት ከሁሉም በኢትዮጵያ ካለችው ውጭ ሀገርም ካለው ህገ መንግስት የሚስተካከል ወድ በጣም ወደፊት የገሰገሰ ህገ መንግስት ነው። ያንን መቀበላቸው ራሳቸው የኢትዮጵያ ቤተክርስቲያን የለም ተራ እምነት መያዝ አለባት የሚለውን እሳቸው ራሳቸው
ንጉስነቱን ትተው ለፓርላማ ስልጣናቸው መልቀቅ መዘጋጀታቸው ያ ሁሉ የሚያሳየው ምንድን ነው? ለለውጥ ዝግጁ እንደነበሩ ለውጥን ፈርቀዳጅ ፊታውራሪ ሆነው ለመምራት እንደምፈልጉ ነው የሚያሳየው። እሺ አመሰግናለሁ። አቶ አብዮ ላንተ ለለፍና አሁን በፕሮፌሰር ኃይሌ የተገለጸለ ነገስታቱ ለለውጥ ለውጥ ፈላጊዎች ነበሩ። መጨረሻም ላይ አብዮቱ ከመምጣቱ በፊት እንግዲህ የነበሩት ንጉስ አጼ ኃይለ ሥላሴም እንደዚሁ ለለውጥ ዝግጁ ነበሩ በሚል የተነሳ ሐሳብ አለ። አብዮት እንደገባኝ አላስፈላጊ እንደነበረም ለውጥ ቢያስፈልግም ግን አብዮት አስፈላጊ እንዳልነበር ያንተስ እይታ ምን ይመስላል? እሺ እግዚአብሔር ይስጥልኝ። እንግዲህ ባለችኝ አጭር ጊዜ በዛውም ድልም ተጠቅሜ አጭር መልእክት ማስተላለፍ እንፈልጋለሁ ከምስጋና ጋር። በቅድሚያ ለምንጊዜ ሚዲያ አዘጋጆች ለሪዮት እንዲሁም ሌሎቻችሁ በከፍተኛ ምስጋና ነው የማቀርበው። ምክንያቱም ይሄ 50 ዓመት ታሪክ በኢትዮጵያ ታሪክ ውስጥ ቀላል ታሪክ አይደለም። ብዙ ለውጥ ያመጣ ነው። የተማሪዎች ወይንም የዛ ትውልድ ብቻ ሳይሆን የሀገሪቱንም እድል በተለይ ባለፉት 50 ዓመት እንዳየ ነው አቅጣጫዋን የቀየረና ብዙ ስብስብ ነገሮችን ያስከተለ ነው። ስለዚህ ይሄን ለውይይት በማቅረባችሁ በጣም በጣም ምስጋና ይገባችኋል። ከዛ በተጨማሪ አይ ቲንክ ለማመስገን የምፈልገው በተለይም ከታሪክ ምሁሩና ተመራማሪው ፕሮፌሰር ኃይሌ ላሪቦ ጋር መቅረቤ እውነቱን ለመናገር በጣም ደስ ብሎኛል። ምክንያቱም አንዱም ትልቁ ችግር ያለፈውን 50 ዓመት የሀገራችን ታሪክ ሲወራ ብዙ ጉድለቶች አሉ። የተማሪዎች ታሪክ ይዛነፋል፣ የአብዮትም ታሪክ ራሱ ይዛነፋል፣ የተለያዩ ትርክቶች አሉ እና ብዙውን ጊዜ በጥናትና በምርምር ላይ የተመሰረተ አይደለም። ኢንፋክት ከዚህ ጋር አያያዥ ለሌሎችም ምናልባት ጥሩ እንትን መልእክት ቢሆን የሚመስለኝ ለእሳቸው በቀጥታ ይሆናል ማለት አይደለም። በዚህ ውይይትም ሀሳብ ለሀሳብ ተለዋውጠን ሲሆን ተግባብተን ካልሆንም ደግሞ ልዩነታችን ይዘን ትምህርት የምንቀስምበት እና በተለይም ለአድማጮቻችን ከተቻለ አዳዲስ መረጃ እና እውቀት የምናበረክትበት እንደሚሆን ተስፋ አደርጋለሁ። ከሁሉ ግን ለሌሎች መልእክት ማስተላልፈው ስድብና ዘለፋ በተለይም ምሁር ነኝ ለሚሉ ሰዎች ተገቢ አይደለም፣ ነውርም ነው። ይበልጥ የሚጎዳውም እንዲያውም የሚሰደበውን ሳይሆን የሰዳቢውንም ሊሆን ይችላል። ከሁሉም ግን እውቀቱን ያደበዝዘዋል፣ ያጠፋዋል፣ ታሪክን ያጠፋል እና ባለፉት ዓመታት የምናየው በሙሉ የኢትዮጵያንም ታሪክ ከአጼ ምኒልክ ጀምሮ ከዛም በኋላ ያለውን ሁሉም እንደየመሰላቸው በፖለቲካ እየተጠቀሙ ታሪክን የሚያበላሽበት ሁኔታ ነው ያለው እና በጣም ያሳዝናል። ከዚህም የተነሳ ትውልዱ ራሱ እንዲደናገር ታሪኩን በትክክል እንዳይተላለፍ ነው የሆነው እና ይሄን ቢታሰብበት ጥሩ ይመስለኛል። ከዛ እንግዲህ ነው በዚህ አጋጣሚ በኋላ መለስበታለሁ። በተለይ የአዲስ አበባ ዩኒቨርሲቲ ይህን እድል ተጠቅሞ ምናልባት ሲምፖዚየም ማዘጋጀት የሚችሉ ነበር ብዬ ገምታለሁ። ይሄ ታሪክ በተለይ የአብዮቱ ታሪክ፣ የተማሪዎች ንቅናቄ ታሪክ፣ ከትውልድም ከአገርትም አልፎ የዩኒቨርሲቲው ታሪክ ነው፣ ሊኮራበት የሚገባ ታሪክ ነው። አንድ ዩኒቨርሲቲ ነው በሀገሪቱ የነበረው የዛሬ 50 ዓመት እንደምታውቁት። እኔም በዛ ልፍ ያለውኝ ዛሬ የምናገረውም ያነበብኩትን ብቻ ሳይሆን በአይን የሚያየሁትን ጭምር ነው እና ዩኒቨርሲቲው እንዲያውም ይሄንን የሚያኮራ ታሪኩን የራሱንም ጭምር ለውይይት አዘጋጅቶ ልክ አሁን እንደምትለፉት እናንተ እንደምትጥሩት ምሁራንም ታሪክ ጸሐፊዎችንም አዋቂዎችንም ተመራማሪዎችን ማቅረቦ ትምህርት እንዲቀሰምበት ቢያደርግ ጥሩ ይመስለኛል። ይሄን ብዬ እንግዲህ በኋላ ምናልባት በዝርዝሩ እንመጣበት ይሆናል። ፕሮፌሰር ኃይሌ ባሉት ላይ የማልስማማባቸው ነጥቦች አሉ። አንደኛ አብዮት በኋላ ስንነጋገርበት እንችላለን፣ ፈልገነው የሚመጣ ነገር አይደለም፣ ወይንም ማንም ወስኖ ቀኑ ወስኖ ዓመተ ምሕረቱን ወስኖ የሚከፍተው ነገር አይደለም። አብዮት የራሱ የህብረተሰቡ እድገት እና የመንግስቱ ያለው ስርዓት ችግር የሚፈጥረው ነው። በተለይም ደግሞ በህብረተሰብ ውስጥ ከፍተኛ የሆኑ ቅራኔዎች የተጋጋሉ ከሄዱ አመፅ ይነሳል፣ የህዝብ አመፅ ይነሳና ይፈነዳና ከዛ በኋላ ስርዓቱንም መንግስቱንም ባልታሰበ መንገድ ሊቀይረው ይችላል። ኢትዮጵያም ውስጥ የካቲት ያደረገው ነገር ቢኖር ከዛ በፊት እንግዲህ ቀደም ብሎ የተማሪዎችን ታሪክ በኋላ ልንመጣበት እንችላለን። በፈረንሳይም አብዮት እንደዛ ነው የሆነ፣ በሩሲያም አብዮት እንደዛ ነው የሆነ እና ሁልጊዜ የሚያስንሱት ነገሮች ምንድነው? አንደኛ የሆነ ግፍ ካለ፣ ጭቆና ካለ፣ ወይንም ደግሞ ያ ስርዓቱ ሄዶ ማደግ ካቃተው እና የምሁሩንም የህዝቡንም ፍላጎት ማሟላት ካልቻለ ይፈነዳል። ከፈነዳ ብዙ ቀውስን ያስከትላል በሌሎችም ሀገሮች። ኢንፋክት የፈረንሳይን አብዮት ገና ከስድስተኛ ክፍል ጀምሮ ነበር እኛ በእኔ ውስጥ ያለ የምንማረው የነበረ። እዛም ብዙ ቀውስን ያስከትለው ሲመጣ
እና ንጉስም ደግሞ ይሄ ነገር እንዳይሆን ተውሎ ብዙ ምክር ተደርጎላቸው ነበር የቅርብ ሰዎቻቸው ተማሪዎች ብቻ ነበር የሚያሳስቧቸው ነበር ይሄ ስርዓት ችግር ያመጣ ነው አገሪቱ ለቀውስ ሊከታ ይችላልና አባከውን ለውጥ ያድርጉ ህገ መንግስቱን እንዲሻሻል ያድርጉ ምናልባት እንደ እንግሊዝም ሆነ እንደ ጃፓን ወሱን የሆነ የመንግስት አሰራ የመንግስት ህገ መንግስት እንዲፈጠር ለውጥም እንዲመጣ ያድርጉ ብለው እንደ ክቡራቱ አዲስ አለማየሁ መከራቸው ነበር ይሄ እንግዲህ በታሪክ ያለውን ነው መነግራቸው የተፈጠረ አይደለም ራስም ሩም መከራቸው ነበር ጀነራል አብያ በመከራቸው ነበር እንደዚህ ሌሎች መዘርዘር ይቻላል እና አልፈልኩ ሊቀይሩት አልፈልኩ ተማሮቹ በተደጋጋሚ ነበር የሚያነሱ ችግሮች እንዲያውም እንደ ትንቢት ነበር የሚናገሩ ይሄ ነገር ሄዶ ሄዶ ሊፈነዳ ይችላል በአገሪቱ ላይ ቀውስ ሊያመጣ ይችላል እና ለውጥ ይደረግ እዚህ ህብረተሰብ ውስጥ ከባድ ችግር አለ አንደኛ ድህነት ተስፋፍቷል ስራጥነት ተስፋፍቷል ከዛም በበለጠ ደግሞ እስካሁን ድረስ ያልተፈቱ ጥያቄዎች በተለይ የመሬት ላራሹ ጥያቄ አብዛኛው ምናልባት ድማሽ የሚሆነው የኢትዮጵያ ህዝብ በደቡብ አሁን ዛሬ ኦሮሚያ ሲዳማ ደቡብ ኢትዮጵያ በሚባለው ትላልቅ መሬቶችን በሙሉ በጋሻ በሺ እና በመቶ የሚቆጠሩ ጋሻ መሬቶችን የያዙ ባላባቶች የሚያስተዳድሩት ነው የነበረ እንዲያውም ህዝብ እዛ ላይ የደቡብ እንዲያውም ልዩ የሚያደርገው የመሬት ብቻ ሳይሆን በኋላም መጣበት ይችላልን የብሔርም ጋር ይወሳሰብ ነበር ምክንያቱም እዛ ያሉት አብዛኞቹ አሁን ደቡብ እንደምታውቁ ወደ 50 ገደማ ብሔረሰቦች ያሉት ነው ሲዳማ ፕሮፌሰር ኃይሌ ሶም የበለጠ ሊያውቁት ይችላሉ በከምባታም በሌሎችም አካባቢ እና እኔ ይሄ እንግዲህ በራሴም የደረስኩበት ነው የምናገረው ያለ እና በጭሰኝነት የሚተዳደር የነበረ ነው በማስገበር የሚተዳደር የነበረ ስርዓት እና ያንን ራሱን እንኳን ማሻሻል አልቻለም ተደጋጋሚ እየተነሳ ምክንያቱም ይሄ ራሱ ስርዓቱ በመሬት ላይ ነበር የቆመው እኔ የተወለድኩት ጎጃም ነው በነገራችን ላይ በጎጃም የመሬት ስርዓቱ ይለያይ እንጂ የፊውዳል ስርዓት የሚባለው መጥፎ አስተዳደሩ እንዳለ እየጋለ የመጣበት ሁኔታ ነበር የወረዳ ገዢ የሚባሉት አውራጃ ገዢ የሚባሉት እየቀሙ መሬት የሚወስዱበት ባላገሩን እየገረፉ የሚያሳርሱበት ማንንም የሚቆጣጠራቸው የሌለበት ሁኔታ ነበር እም በጎጃም እንኳን በሰሜንም እንኳን አሽ የደው የባሰን አንዳንዶቹ ከባርነት ከባር የባሰን ኑሮ ነበር የሚኖሩት ነበር ጭሰኞቹ እና አሁን ጊዜ ስለሌለን ነው ግን በዝርዝሩ መጣበታል የብሔር ጥያቄዎችም እንደዛው የብሔር ጥያቄዎች አሁን ብዙ ጊዜ ዋለልኝ ነው የፈጠረው ዋለልኝ ነው ያመጣው ይላሉ ዋለልኝ አይደለም ያመጣው ዋለልኝ ለውይይት አቀረበው እና እንጂ ያንን የብሔር ጥያቄን አገሪቱ እንዲያጠፋ ብሎ አይደለም ያመጣው ለውይይት አቀረበው ማዳበር ይቻላል ሌሎችም አገሮች እንደዛ ነበር የሚሆነው አሁን በፈረንሳይም ይሄን እንደሆነ enlightenment the age of enlightenment ይሉት ነበር ምሁሮች ነበሯቸው እንደነ ቮልቴር እንደነ ሩሶ የመሰሉ you know liberty equality fraternity ያሉ የሚቀሰቅሱ የነበረ የሚያስተምሩ የነበረ ተማሮች ያንን አደጋ ያንን ኃላፊነት ነው በኢትዮጵያ ያወሰዱ ከአቅማቸው በላይ የሆነ ለውጥ እንዲመጣ ነበር የሚፈልጉ ሀገራቸውን ያፈቅሩ ነበር በንጉስ ላይ የተለየ ጥላቻ አልነበራቸው ንጉሱ ለውጥ ካመጡ ደስ እያላቸው ይቀበሉ ነበር ግን የሚሰማ ጠፋ እና አሁን ጊዜ ስለሌለኝ አይ ቲንክ የዲሞክራሲን ጥያቄ በኋላ እንመጣበት ይችላልን የመጻፍ የማንበብ የመደራጀት መብት አልነበረም ኢንፋክት ዩኒቨርሲቲ ውስጥ የተሻለ ንጻነት ነበር ከውጭ ይልቅ እነዚህ ሁሉ አፍነው ይዘውት ከዛ በኋላ የህዝብ አመጽ ነው ያንን ስርዓት የጣለ ተማሮች አይደሉም የጣሉ ኢንፋክት በብዙዎቻችን ምናልባት መጻፍ ማንበብ ሊሆን ይችላል የታክሲ ነጂዎች እንዲያውም ከወታደሩ ነው መጀመሪያ የጀመረው ነገሌ ቦረና ነው የጀመረው ከዛ ሁለተኛ ክፍለ ጦር ወደ አስመራ ሄደ ከዳ ሰራተኛው መጣ ምሁራኑ መጡ ሴቶች ሁሉ ተሰለፉ የሃይማኖት እኩልነት ብለው እስላሞች ክርስቲያኖች እንደገፈው ተሰለፉ የእንዳለ የህብረተሰብ ክፍሉ ከጫፍ ተነቃንቆ ነው የተነሳው እና በስርዓቱ ራሱ መቀየር አቅቶት ነው የወደቀው እርግጥ ቅድም ፕሮፌሰር አይለንድ አሉት አጠራርጌ ለመናገር ጥሩ ነገር ሰርተዋል ንጉሱ ትምህርትን አስፋፍተዋል የአፍሪካ አንድነትን ህብረት ለመመስረት ቀላል የማይባል ሚና ተጫውተዋል ኢትዮጵያንም በአለም ደረጃ ከፍተኛ እንትን ቦታ እንዲኖራት አድርገዋል ግን መቀየር አልቻሉ 40 አመት ሙሉ ጥሩ ነገር ሊያመጡ ይቻሉ እድሉን አተጠቀሙበት ለዛ ነው አብዮት የፈነዳው ያ ደግሞ ከቁጥጥር ውጪ የሆነ ነገር ነው ምንም ማረግ አልቻሉ ከዛ በኋላ እንግዲህ ያለው በኋላ እንደጋገርበት እንችላለን ይሄ ነው ባጭሩ ማቀርበው እሺ አመሰግናለሁ ታቦር ወደ አንተ ለለፍና እስካሁን የሰማናቸው አስተያየቶች አሉ ያው ለውጥ አስፈላጊ ሆኖ ያለ ግን አብዮት አይነት አልነበረም የሚል በሌላ በኩል ደግሞ አሁን ባቶ አብዩ ምንም ምርጫ አልነበረም በተለይ ንጉሱ ሊቀበሉት አልቻሉም የተለያዩ ሙከራዎችን ምክሮችን እንደዚህ በበቂ ሁኔታ የመቀበል ነገር ስላልነበረ ነው በሚል የተነሳ አለ ያንተን አታይ ነገርንና ወደ ሌላ ጉዳይ ደግሞ እናልፋለን በድጋሜ ጋሽ ኃይሌንም ጋሻ አብዩንም አመሰግናለሁ ይሄንን ምድል ስላገኘው
ملش يقدم اندالكوت ي بزمناچو يتساتفوبت درشا واطوبت منو اني كن ياو لما وكالين فلاغوتنا ترت انص ليتاي ميغباو سلازي باللچين تنيش تساتفو ميون كندسو بمياسم دقيقه يتوسد نغر مالت فلغالو ከጋሻይሌ ጋር መስማማበት ብዙ ነገር በኋላ ላይ መጥቼ ዘረዝራለሁ። በተለይ ቀዳማዊ ኃይለ ሥላሴ ለኢትዮጵያ መዘመን በሁሉም ዘርፍ ማለት በሚያስችል ደረጃ ያደረጉትን አስተዋጽኦና ተሳትፎ እሱ እንደተጠበቀ ነው። ስለዚህ ዝርዝሩን በኋላ ላይ በመጣበት ይሻላል። የተለያዩ መንገዶችን በመፍጠር ኢትዮጵያ እንዴት አዘመነዋል የሚለው በተወሰነ መልኩ በኋላ ባዩ ይሻለኛል። ከአቶ አብዩ ጋር መስማማባቸው ነጥቦች በተለይ አብዮት እንዴት መጣ ለምን መጣ የሚለውን በአብዛኛው ዓለም አቀፍ ይዘቱንም ያነሳቸው ነጥቦች ከዛውጭም በአገር ውስጥም የነበረውን ቅስቀሳ በተመለከተም እንደዚሁ አስፈላጊነታቸው በተለያየ መልኩ ምልክት ተሰጥቶ ነበር። መጨረሻ እንዳለው እነ ልጅ ሚካኤል እና አዲስ ዓለም አየው እንደተጠበቀው ነው። ከዛ ፊት በነበሩት ምህደቶች እንግዲህ ቀዳማዊ ኃይለ ሥላሴ ለረጅም ዓመታት ኢትዮጵያን የመሩ ንጉስ ናቸው። በዚህ አመራር ዘመናቸው ለኢትዮጵያ ያደረጉት ለታ በኋላ እንደምመለስበት የተጠበቀው ነው። ለለውጡ ወይም ላቢዮቱ መፈጠር ግን የሳቸው የድሜ መፍፋት ምን በለው ሌሎች ተጽኖዎች ተጨምረውበት የዓለም ነባራዊ ሁኔታና ተጽኖ ያ ነገር እንዲመጣ አድርጎታል። ምልክቶቹን በተወሰነ መልኩ ማስተዋወስ ያስፈልጋል። የ1953 የነጀናያ መንግስቱ ነዋይና ግርማሜ ነዋይ መፈንቅለ መንግስት ሙከራ በራሱ ምን ያመለክት ነበር? እንግዲህ ለውጡና አብዮቱ ከ13 አመት በኋላ መከሰቱ ነው። ያንቅስቃሴ ከተደረገ በኋላ የ1962 የጥላውን ግዛውን ሞት ጨምሮ የአዲስ አበባ ዩኒቨርሲቲ ተማሪዎች እንቅስቃሴና ጥያቄ ሌላ ምልክት አልነበረም። ቀደም ወዳለው ከተነሳ እንደሞ ሪዮት የባሌ የጎጃም ገበሬዎች አመጽና እንቅስቃሴ ቀዳማዊ ወያኔም ሌሎች ምክንያቶች ኑሩት እንጂ እንዳመጽና እንደተቃውሞ አብሮ ሊነሳ የሚችል የምልክት ማሳያዎች ነበሩ። እነዚህ ነገሮች በጊዜ ተረርቶ ራስን አዘጋጅቶ በዛ ደረጃ ላብዩት ባይበቃ እንኳን ለውጥ እንዲመጣ ዝግጁ ቢሆኑ ያሉ ነገር ሊመጣ አይችልም። እነዚህን በልክቶች ማግባቡ የማስተናገድ ሁኔታ አልታየም። ያተኝነት ነበር። ከዛ ውጭም ደግሞ በድሜ መግፋት ምክንያት የሚያረጋድ ነው። የተወሰዱ መጨረሻ የተወሰዱትን እርምጃዎች ስለመመለስባቸው አጭሩ ከነዚህ ጋር ተያይዞ አብዩ ያነሳቸው ያን ማቀፍ ተጽኖዎች ደግሞ ወሳኝ ነበር። የሩሲያም የፈረንሳይም አብዮት ጃፓን ውስጥ የተደረጉት ነገሮች ለውጥ እንደሚያስፈልግ ምልክቶች ነበሩ። ካለም አቀፍ ተጽኖ አንጻር የሚላስተያየት ስላለኝ ባጭሩ ይሄን ለማለት መሻም ሰግራለሁ። ፕሮፌሰር ኃይሌ እንግዲህ ያው ምንም ማድረግ አይቻልም ነበር አይቀሬ ነበር ወደሚል አይነት አስተያየት ነውና የሄደው ያብዮቱ ጉዳይ እሱ ላይ ትንሽ በልበታ እንግዲህ በውጭ ሀገር እንደዚህ ስለሆነ እኛም ጋር መሆን ነበርበት በሚለው ሐሳብ ላይ በፍጹም አልስማማም። ኢትዮጵያ ፈረንሳይ ሀገር አይደለችም። ኢትዮጵያ ሩሲያ አይደለችም። ኢትዮጵያ ጃፓን አይደለችም። ኢትዮጵያ ሜክሲኮ አይደለችም ወይ ኩባ አይደለችም። የፈረንሳይን የተመለከተን እንደሆነ በጣም ከልክ በላይ የቆየ ህብረተሰቡን በችሎታው በአቅሙ በብቃቱ ሳይሆን በተወለደበት ደረጃ ብቻ መጥቶ የሚቀር ስርዓት ነበር። ያ ስርዓት መፍረስ ያለበት ነው። ጊዜው ያለፈበት ነው። የፈጀ ጃጀሉታ በኢትዮጵያ ያውናተ የለም። የኢትዮጵያ ታሪክ ከየትም ተወለድ ከማየትምና እድል ካለ ሁናቴው ከፈቀደልህ የትም ልትደርስ ትችላለህ። በኢትዮጵያ ታሪክ ይህን ደጋግመን ነው የምናየው። እንግዲህ ከሌላ ቀጥተን የግዴታ ዝሞን ያለበት የምለው ለኔ አይሰራም። በሁለተኛ ደረጃ ኢትዮጵያ ሁሉም የተሳተፈበት ነው ይላሉ። ይሄ ሁሉም የተሳተፈበት አይደለም። በዛን ጊዜ በአፍሪካ ብዙ የወታደሮች መንግስት ግልበጣ ስለነበረ እነዚህ ወታደሮች እንግዲህ እሳቸው እንዳሉት ከወታደሮች ነው የመጣው። እነዚህ ወታደሮች ነው መጀመሪያ ላይ እንግዲህ ከነገል ነው የተነሳው። ከዛ የተነሳው የነገሌዎቹ ወታደሮች በምግብና በመጠጥ ላይ ነው ችግራቸውና ቢሶታቸው የነበረው።
ኃይለ ሥላሴ አስታርቋቸው ከተቀበሉ በኋላ የአስመራዎቹ ናቸው የለም ብለው ዝርዝር አውጥተው ይሄን መቀበል አለባቸው ብለው ከዛ በኋላ ነው ነገሩ የተበላሸው። ያ ማለት ኃይለ ሥላሴ ያንን በሙሉ ፈጠሩ ማለት አይደለም። ምክንያቱም ሀገሪቷ ድሃ ነች። በአጼ ምኒልክ ብትጀምርም ጣሊያኖች መጥቶ የተማረውን ክፍል አጥፍተውታል። ከዛ ጀምረን ደግሞ ሀ ተብሎ ተጀመረ። ሀ ተብሎ ሲጀመር እነዚህ ተማሪዎች እደ ጥበብ አውሮፓውያን ወደረሱበትን ወደ መጠቁበት እንዲደርሱ እደ ጥበብ እንዲማሩ ብለው ነው እንግዲህ ትምህርት ቤቱም ዩኒቨርሲቲውም የተከፈተው። ተማሪዎቹ ግን ያንን ዓላማ ረስተው የኢትዮጵያ ድህነት በኃይለ ሥላሴ የመጣ ነው፣ በንጉሠ ነገሥቱ የመጣ ነው፣ ይሄ አውሮፓውያን 500 ዓመት የፈጃቸውን የታሪክ ደረጃ የስልጣኔ ደረጃ ኢትዮጵያ በ30 ዓመት እንድትደርስ የሚፈልጉ ተማሪዎች ናቸው። ይሄ በየትም ሀገር የሚሆን ጉዳይ አይደለም። ሁለተኛ ሁሉንም በኢትዮጵያ ውስጥ የተከሰተውን ረብሻ ወይ ደግሞ የህዝብ ሽፍትነት ወአመፀኝነት ወደ መሬት ማዛወሩ እና እውነት አላቸው ማለቱ ተገቢ አይመስለኝም። እያንዳንዱ መታየት የሚገባው በምን ተነሳ፣ እንዴት ሆኖ ተነሳ፣ እንዴት ሆኖ ተፈጸመ፣ እያንዳንዳቸውን ያየነው እንደሆነ ከመሬት ጋር የተያዘ አይደለም። ለምሳሌ የወያኔዎቹ ከመሬት ጋር ምንም ግንኙነት የለው። እንግሊዞች ትግራይን ከአውሮፓ ከኤርትራ ጋር ለማገናኘትና ኢትዮጵያን ጠንካራ መንግስት እንዳትሆን ትግራይን ወስደን ከኤርትራ ጋር አድርገን ኤርትራን ራሷን የቻለች ሀገር እንድናደርግ፣ የቀረውን የኤርትራን ምዕራቡን ክፍል ደግሞ ከሱዳን ጋር አድርገን የእንግሊዝ ግዛት እናድርግ በሚል ነው የተነሳው እንጂ ከመሬት ጋራ ወይ ከአስተዳደር ጋራ ምንም አይነት ግንኙነት የለም። ይሄ ኋላ አንድ ጉዳይ በተፈጸመበት አንድ ነገር በተደረገበት ቁጥር በዚህ ምክንያት ነው። የባሌ ከመሬት ጋራ ምንም አይነት ግንኙነት የለም። የዚህ የዋቶ ቆቱ ነው የእሱን ታሪክ ያነበብን እንደሆነ ከሶማሌ ጋር ተመሰጠ የተያዘ እንጂ ከመሬቱ ጋር ምንም ግንኙነት የለም። የጎጃም ደግሞ የሚገባኝ ዘመናዊነትን ሊያመጡ ሲሞክሩ ጎጃሚዎች የለም እኛ አንቀበለውም በሚል ሁናቴ ነው የተነሳ። ዘመናዊነትና ባህል ስጋጩ ነው የምናየው እዛ። ከዛ የቀረው አንድ የተጠቀሰው ሌላ ምንድን ነው ራስን ምሩም አለማየሁ አዲስ አለማየሁም ሁሉም አማጥኖ ነበር ብለው መጥቀሱ ጥሩ ነው። ማለት ለተቀማጭ ሰማይ ቅርቡ ነው ይባላል። ግን ኢትዮጵያ መሄድ የሚገባት እንግዲህ እነዚህ ጥቂቶች ተማርን እናውቃለን ያሉት ናቸው። ግን ሀገሩ የሚተዳደረው 85% ህዝቡ ያልተማረ ያንን ህዝብ በአንድ ጊዜ የለም ወደፊት እንዲግፋል ይችላል አይቻልም። ሁለተኛ ሶስተኛ ደግሞ የተሳተፈው ክፍል አስተማሪና ተማሪ እንዲሁም ወታደር ነው። እነዛ ውጪ የተሳተፈ ህዝብ የለም። አዲስ አበባ ተሳትፈዋል። አዲስ አበባ የተሳተፉት ደግሞ ያው የታክሲ ነጂዎች፣ ምክንያቱም ደግሞ አብዮት ወይ አስተዳደሩ ክፉ ሆኖ አይደለም። ምንድነው 10 ሳንቲም በጋዝ በቤንዚን ላይ ተጨመረብን ብለው ነው። እንግዲህ ይሄ የሚያሳየው ምንድነው በደንብ ሳንመረምር የለም አብዮቱ በየትም ሀገር ስለተደረገ በኢትዮጵያ መደረግ ነበረበት ራሱ ነው የፈነዳ። እውነት ነው አብዮት የአብዮት ምልክቶች አሉ በኢትዮጵያ፣ ግን የወታደር መንግስት ግልበጣ ነው የተደረገ ነገር። ለምሳሌ በፈረንሳይ ሀገር ገበሬዎቹ መሬት ስላልነበራቸው መሬት አግኝተዋል። በኢትዮጵያ ግን አብዮቱ ያደረገው ምንድን ነው? መሬቱን ወስዶ ለራሱ ለመንግስቱ ነው ያደረገው። እንግዲህ ይሄ የአብዮት ትሩፋት ማለት አይቻልም። ምክንያቱም አሁን መንግስት መሬቱን እንደፈለገ ይቸበችባል። ርስት የነበረው ንብረት የነበረው ስንት ለፍቶ ጥሮ ያፈራውን ወስዶ
ለመንግስት ነው ያደረገው እንግዲህ መንግስት ይባልግበት ያዝበት ብሎ ነው የወሰደው እዚህ ምክንያት ለውጡ ራሱ ከአብዮቶ ጋራ ምንም የሚጣጣም አይደለም የተቀረ ተማሪዎቹ እንግዲህ ያነበቡት ማርክስ ሌኒን ኢትዮጵያን ታሪክ በፍጹም አያውቁም የኢትዮጵያን ሁናቴ በፍጹም አያውቁም አንዲት ያደረጉት ጥናት የለም ባላባቶቹ በኢትዮጵያ ባላባት ማን ነው ይሄ ነው እንግዲህ ፊውዳል ይያሉ ቃላት ይጠቀማሉ ይሄ ቃላት ምን እንደሆነ እንኳን የተረዱ አይመስሉም ይሄንን ለማየት ወደ ፈረንሳይ አብዮት መሄድ ያስፈልጋል ምን ማለት ፊውዳል ምን ማለት እንደሆነ ፊውዳሊዛ ልክ እንዳልኩት እያንዳንዱ በእርከን ተመድቦ አንዱ ከሌላው ሊያልፍ አይችልም በብቃት አይደለም በችሎታ አይደለም በመወለድ ነው በኢትዮጵያ ግን በብቃት ላይ የተመሰረተ ህብረተሰብ ነው ከጥንት ጀምሮ ከዛሬ ሳይሆን ከጥንት ጀምሮ ከየትም ተወለድ የፈለክበት ቦታ ትደርሳለህ ኢትዮጵያ ነገስታት ራሳቸው ያሳያሉ አብዛኞቹ ከተራ የተወለዱ ሰዎች ናቸው በዚህ ምክንያት በፈረንሳይ ሀገር ስለሆነ በእንግሊዝ ሀገር ስለሆነ ኢትዮጵያም የፈነዳው በዛ ምክንያት ነው በዛ ምክንያት ፈንድቶ ይሆናል ግን ውሸትም እኮ እውነት ሊሆን ይችላል እየተደጋገመ በተነገረበት ቢነገር አሁን የመረት ጉዳይ ይምጣ መረት በኢትዮጵያ ደቡ ማን ነው ጪሰኛ ጪሰኛ እኔ አባቴ ራሱ ጪሰኛ ነው ባለ መረትም ነው ባለ ርስትም ነው ጪሰኛ ግን ጪሰኛ የሆነበት ምክንያት ምንድን ነው ትርፍ መረት ፈልጋለሁ ብዙ ከፍት አለኝ ብሎ እነዛ ከብት የሌላቸው በሬ የሌላቸው ወአቅመ ቢስ የሆኑትን ሄደው ያርሳል ያ ጪሰኛ ያደርገዋል በዚህ ምክንያት በደንብ ሳይጠና ዝም ብሎ ጪሰኛ ባላባቱ ነው የትኛው ነው ባላባት ራስ ማናቸው እኚህ በጣም መስፍን የተራሰው የተራስ ህዝብ ልጅ ነው በብቃቱ በልፋቱ በድክመቱ ነው ሀብታም የሆነው እንግዲህ ይሄ ለምን ሀብታም ብሎ ካልተቀና በስተቀር በኢትዮጵያ ውስጥ ባላባት የሚባል ስርዓት ራሱ መኖሩ ያስጠይቃል ምክንያቱም ባላባት ማለት ከልጅ ወደ ከአባት ወደ ልጅ እየተላለፈ የሚሄድ ስልጣን በኢትዮጵያ ታሪክ ግን ባላባትነት በዛ መልክ የለም የውጭ ሀገር ጻፊዎችም ያንን አይቀበሉትም ባላባት በብቃቱ በችሎታው በስራው በታታሪነቱ ጥቂቶች ሊኖሩ ይችላሉ ከአባት ወደ ልጅ እየተላለፈ የመጣላቸው አብዛኞቹ ግን ራሳቸውን የገነቡ ከኢሚንት ተነስተው ወደ ከፍተኛ ደረጃ ያደረሱት ሰዎች ናቸው። እነ ካርል ማርክስ አንብበው የኢትዮጵያ ሁናቴ እንደዚህ ነው መሆን ያለበት ካርል ማርክስ ለኢትዮጵያ ዋጋ የለው እንኳን ለኢትዮጵያ ለአውሮፓ አይሆንም። ካርል ማርክስ ካፒታሊዝም ወደ ከፍተኛ ደረጃ ከደረሰ በኋላ ሶሻሊዝም ይመጣል ብለዋል። እንግዲህ ከፍተኛ ደረጃ ያደረሰው እንግሊዝ ሀገር ነው አልመጣም የሄደው ግን ራስ ሩሲያ ነው በዚህ ምክንያት አነበብነ እናውቃለን በሄድ በወጥኛው ማገር ሆኗል ብሎ ያንኑ ወደ ኢትዮጵያ አምጥቶ ለኢትዮጵያም ሁናቴ እንደዚህ ነው ማለት ለኔ ተገቢ መስሎ አይታየኝም ሌላ የተነሳው አብዮቱ እንግዲህ አብዮቱ እንዳልኩት በወታደሮች በተማሪና አስተማሪ እነዚህ በማርክስና ሌኒን የሰነጠሙ የአውሮፓን ታሪክ ቢያነቡ እንኳን ጥሩ ነበረ። እኔ ራሴ ተማሪ ነበርኩ እኮ ተማሪ በነበርኩ ጊዜ ክፍሌ መጥተው ያንን ሁሉ መጽሐፍት ካዩ በኋላ አንተ የማይረባ መጽሐፍት ነው የምታነበው ምንድን ነው መነበብን ካርልና ማርክስ ብቻ። ይህ አንደኛ የእውቀትን ብልጽግና ማበላሸት ነው። ካርልና ማርክስ ለነዛ ማሰብ ለማይችሉ ሰፋ አድርጎ ማየት ለማይችሉ ሰዎች ጥሩ ነው ምክንያቱም የተወሰነ የታሪክ ሂደት ካርታ ይሰጣቸዋል በዛ መልክ ጥሩ ነው ማለት ይቻላል። በተቀረ ግን ምንም ዋጋ የሌለው ቲዮሪ ነው ምክንያቱም አውሮፓውያን አንድ ምንድነው ፓራዲግም ይሰሩና ሁሉን ነገር በዛ ፓራዲግም ውስጥ ሊከቱ ነው የሚፈልጉ የሰው ታሪክ ግን በዛ መልክ አይሆንም። ሳይንስ ሊሆን ይችላል ሌላው ሊሆን ይችላል የሰው ታሪክ ግን ሊሆን አይችልም። በዚህ ምክንያት የምለው ምንድር ነው ተማሪዎቹ የኢትዮጵያን ሁናቴ ሳያጠኑ ዝም ብሎ አሁን እየተደገመ እንዳለው እዛም
በባሌ ሽፍት የመረት አራሹ ችግር ነበር በጎጃም የመረት አራሹ ችግር ነበር አጥንቻቸዋለሁ ሁላችሁም የመረት ችግር አልነበረ በፍጹም የተለየ እነሱ ከሚያወራክ ከሚያወሩት እጅግ በጣም የራቀ ሁኔታ ነው የነበረው የመረት ችግር እንግዲህ ሊመጣ ይችላል ሀገሩ ከኢንዱስትሪ እየሰለጠነ እየዘመነ ነው ሄደው እየዘመነ መሄድ ማለት ምን ማለት ነው ገበሬው እየቀነሰ ሀብት የሚያፈራ የሚያመርት እየጨመረ እየቀነሰ ሄዳ አሁን የአሜሪካ ሀገር በ1880ዎቹ ላይ 85 ከመቶ ገበሬ ነው አሁን ግን 2 ከመቶ ነው እንግሊዝ ሀገር 75 ከመቶ ገበሬ ነው አሁን ግን 3 ከመቶ ነው 4 ከመቶ ነው በኢትዮጵያም እየሆነ የነበረው ያ ነው ምክንያቱም ያ ሁሉ ተሰብስቦ የሚያፈራው ጥቂት ሰዎች ሊያፈሩ ይችላል ምሳሌ እኔ የነበርኩበት መንዲዳ ወደ 300 ገበሬዎች የራሳቸውን መኪና የራሳቸውን ትራክተር የራሳቸውን ገዝተው ከፍተኛ ንግድ ያደርጉ ነበር ደርግ ሲመጣ ያንን ሁሉ ወስዶ እናንተ ጨቋኞች በዝባዦች ናቸው ያለው አለመረት ነው ያስቀራቸው ይሄ ነው እንግዲህ አብዮት ስንልሳለን ሌላ የቀረ ያነሱት ነገር አብዮት እውነት ነው እንዳሉት መሰረት አብዮት በውሳኔ አይመጣም በስምምነት አይመጣም አብዮት ማለት ቃሉ ራሱ ግብታዊ የስርዓት ለውጥ ማለት ነው ግብታዊ ማለት ያልታሰበ ያልታቀደ ስርዓት ግን ብዙዎቹ የመንግስት ግልበጣ ስራቸውን ለማመጻደቅ ብለው ወደ አብዮትነት የሚቀይሩበት ሁኔታ አለ ይሄ በግልጥ የሚታየው በኢትዮጵያ ሁኔታ ነው ምንም የአብዮትነት ምልክት ሳይኖረው እነዚህ ስልጣኑን በኃይለ ሰነድ የነጠቁት ሰዎች ለማመጻደቅ ለማሳመን አብዮት ነው ስርዓቱ የተበላሸ ነበር ስርዓቱ የተበላሸ ሳይሆን ንጉሰ ነገስቱ ለብዙ ጊዜ በስልጣን ስለቆዩ ህዝቡ ሰልችቷቸው ሊሆን ይችላል እድሜም ተጭኖባቸው ሊሆን ይችላል እንጂ ስርዓቱ የተበላሸ አልነበረ ማለት በፍጹም ያዳግታ ስርዓቱ ከልክ በላይ ቻይ ሆደ ሰፊ ልበስሱ ስርዓት እንደነበረ እናውቃለን እሱን ለማስረዳት ትላንት አንድ የጻፍኩት ነገር አለ ዋለልኝ መኮንን በብዙ ጊዜ የብሔር ብሔረሰቦች ጭቆና ጥያቄ ብሎ ያነሳው ነገር አለ እንበል እሱ አውሮፕላን ፍርድ ከተፈረደበት በኋላ ፓትሪያርኩ ለምነው ይቅርታ ተደርጎለት እየሰራ ሳለ መጨረሻ ላይ አውሮፕላን ጠልፎ ወደ ሌላ ሀገር ሊሄድ ሞከረ ሲጠልፍ እንግዲህ ወደ 125 ሰዎች በአውሮፕላን ውስጥ ነበሩ እነዛን ሀገር ሰላም ነው ብለው ሁሉ ነገር ጤናም ነው ብለው ወደ ፈለግንበት ደርሰን እንመለሳለን ብለው የነበሩ በአውሮፕላኑ ውስጥ የተሳፈሩትን ሰዎች በሰማዩ ሊያጋያቸው ህይወታቸውን በአጭሩ ሊቀጥፍባቸው ነው እነዚህ አይነቶቹ ሰዎች ናቸው እኛ እያደነቅን ያለ ነው ይሄ በማንም መስመር ወንጀለኛ ነው አመፀኛ ነው ለሰው ልጅ ምንም ማለት ስሜት የሌለው ነው ግን ያም ሆኖ ከአውሮፕላኑ ተመልሶ ከመጣ በኋላ የንጉሰ ነገስቱ ስርዓት ነው በአውሮፕላን ጭኖት ለቤተሰቡ ወደ ተወለደበት ሀገር ወስዶ ለቤተሰቡ የሰጠው ከሰጠም በኋላ ያንዳንዱ በሀገር በግዛቱ የነበሩት ምስሌ የጠቅላይ ግዛቱ ምስሌ ነው እንደራሴ ምክትል እንደራሴ የእያንዳንዱ መስሪያ ቤት ከፍተኛ ኃላፊ የፍርድ ቤት ዳኛም ጨምሮ በቀብር ስነ ስርዓት ላይ እንዲገኙ የተደረጉ እንግዲህ ይሄ ነው ጨቋኝ ስርዓት የሚባለው አቆላማጭ ነው ልበ ሰፊ ነው ሆደ ሰፊ ነው ግን እንደ መንግስቱ ወይ የቅርብ መጥቶት ወያኔ ቢመጡ ነው ቢያደርጉ ኖሮ የሁሉ ስልጣንም
የሁሉ ችግርም ይሄ አብዮትን ባልኖረም ነበር ብዬ አምናለሁ። እንግዲህ የተነሱት ነጥቦች እነዚህ ናቸው። ስለ አብዮቱ ግን በሰፊው ኋላ ምን እናገር መሰለኝ በዚሁ ላብቃ ላብቃ ጊዜን የሌላውን ጊዜ እንዳልቀማ። እሺ እንግዲህ በፕሮፌሰር ኃይሌ የተነሱ ነጥቦች አሉ እናንተ ያነሳችሁትን አስተያየት ላይ የተጨመሩና እንዴት በተለየ መልኩ እንደሚታይ ተገለጹና እሱ ላይ አብዩ ሪፍሌክት አርግና የምጨምረው ጥያቄ ነበር ግን እሱ ራሱ ይሄኛው ጉዳይ ራሱ ትንሽ መቆየት አለብን መሰለኝና ወደ ሌላ ጥያቄ ከመላፌ በፊት ያሁኑ ሐሳብ ላይ ፕሮፌሰር ኃይሌ ላይ እናንተን ደሞ ሐሳቦች ልስማ። እሺ ልቀጥል? አዎ በጣም ጥሩ። እዚህ ኮምፒውተር ላይ የሰዓት የሚቆጥር አለ ለካ 7 ደቂቃ ረጅም ኖራል። ለምን ዝም ብዬ ነው ቶሎ ያቆምኩት ብዬ በቃ ቆረ ጸጸት ይከብድ። ስለዚህ ፕሮፌሰር ኃይሌ ትንሽ ጊዜ ወስደሃል እያለህ ነው? አይ እንኳን በሩን ከፈቱ። አይ ደዛ ማለት ሳይሆን ጥሩ ምልክት ሰጥቶኝ ፕሮፌሰር ኃይሌ እንግዲህ ያነሳቸውን ጥሩ ነጥቦች በደንብ አጥራርጌ ልሄድባቸው እፈልጋለሁ እና እንግዲህ በቀደም ተከተል ሳይሆን መጀመሪያ ስለ ካይታ በተደጋግሞ ተነስተዋል። በተለይ የመሬት ጥያቄ እና አሁንም ቢሆን ያለ ጥያቄ ነው። እሳቸው እንዳሉት ሁልጊዜ አብዮት መጨረሻ ላይ በሚያመጣው አይደለም የሚለካው። አመስ ተደርጎ አብዮቱ መጥቶ ስርዓቱም ተቀይሮ መንግስቱም ተቀይሮ የሚመጣው ግን በተለያዩ ምክንያቶች ስም በኋላ ልመጣበት እንችላለን የባሰ ሊሆን ይችላል። እና ልክ ናቸው። መሬት ለአራሹ አይደለም የሆነው ለመንግስት ሆነ እንደገና የባሰ ብዝበዛ። እንዲያውም ገበሬው ለመንግስት ጭሰኛ ነው የሆነው። ግን ያኔ በነበረበት ጊዜ ኢንፋክት ከፈረንሳይ ጋር በደንብ እያወዳደሩት ነበር። እሱን ነው እኔ አሁን እንደገና ላብራራ የምፈልገው። ፊውዳሊዝም ኢትዮጵያ ውስጥ እንደነበረ በደቡብ ቅድም አሁን ደጋግሜ እንዳልኩት እኔ ራሴ አንድ ያየሁትን ልንገራችሁ አጥር አድርጌ ምሳሌ። አንድ ጊዜ ኃይለሥላሴ ዩኒቨርሲቲ ያለን ሶስተኛ ዓመት እያለሁ ነው ከኢትዮጵያ ከሀገር ከመውጣቴ በፊት የፕሮፌሰራችን የትራንስፖርቴሽን እና የልማት ፕሮፌሰር ነበር፣ ጀርመናዊ ነው። እና ለጉብኝት ይዞን ሄደ። መጀመሪያ ወደ ወንጂ ነው የሄድነው፣ ከዛ ቀጥሎ ወደ ጭላሎ ነበር የሄድነው። ወንጂ ሄደን ስናይ የሰራተኞችን ኑሮ ስናይ በጣም ነው የገረመን፣ በጣም አዘን። የዩኒቨርሲቲ ሶስተኛ ዓመት ተማሪዎች ነን። እንግዲህ ራሱ ወንጂ በክላስ የተከፋፈለ ነበር አቀማመጡ። ክላስ ኤ ወይንም አንደኛው ደረጃ የሚሏቸው ነጮች ናቸው። ሀብቱን የያዙት ፋብሪካውን በሙሉ የያዙት የሚኖሩበት ቪላ ሁሉ ነገር ገነት ነው የሚመስለው። ፍጽሞ ኢትዮጵያ ውስጥ ያለም አይመስልም። እኛ ራሳችን እንኳን ባትሩ የቀዳዳ ነው ያየ ነው ለመግባት እንኳን አይቻልም። ቀጥሎ ክላስ ሁለተኛ የሚባላል የዳይሬክተሮች የማኔጀሮች የኢትዮጵያኖች፣ ከዛ ሶስተኛው ደግሞ አነስ ያለ፣ አራተኛው የሰራተኞች ለመቀመጥ ለመኖር እንኳን በጣም ያሰቅቃል የነበሩበት ነው። እና ሰራተኞቹም ራሳቸው ስናነጋግራቸው ብዙዎቹ እጃቸው ይቆረጣል፣ ምንም ዋስትና የላቸውም፣ ሰዓት ማት ረዥም ጊዜ ያሰሯቸዋል። በጣም የሚያስቀይም ነገር ነበር የነገሩ። ይህን ወይ የእነሱን የሰራተኞችን እንግዲህ ምን ያክል ጭቆና እናግፍ እንደነበረ ነው አንዱ በዛችን ልማት ተብላ በተጀመረችው በወንጂ ፋብሪካ ያየ ነው። እሱን አይተን በዛ እየገረመን እንደገና ሳናቆም ወደ ጭላሎ ሄ ጭላሎ እንግዲህ እንደምታውቁት አርሲ ነው እና የተወሰነ የእርሻ ልማት ተጀምሮ ነበር በካዱ በኋላ ደግሞ በዋዱ መሰለኝ። ኤንወይ የውጭ እንትኖች ነበር የሚያዙት እና አሁን እዛ ኦሮምኛ ነው የሚናገሩት። ልክ ተማሪዎች መጡ ሲባል ከኛ ጋር ኦሮምኛ የሚችሉ ተማሪዎች ነበሩ አብረውን። እኛ ቋንቋውን ማንችለው በኦሮምኛ እያስተረጎብን ነበረ የምናዳምጣቸው። በጣም የሚያሰቅቅ ኢሰብአዊ የሆነ እንትን ነበር ያየ ነው። ብዙዎቹን በሙሉ እነዚህ መሬት የሌላቸውን ድሮም እንደዚሁ ከመሬቱ ጋር እንትን ብለው ነው የሚኖሩት፣ ተጣብቀው ምንም የራሳቸው መሬት የላቸውም። በጣም የገረመኝ ቅድም ለመጀመሪያ ጊዜ ነው ሰማ ፕሮፌሰር ኃይሌ የኔ አባቴም ጭሰኛ ነበሩ፣ ግን መሬት የሌላቸውን መሬት ሄደው ለማረስ ነበር የሚሄዱት፣ ግን ጭሰኛ ነበሩ። አሁን የጭሰኛ ትርጉም እኛ የምናቆሱ አይደለም። ጭሰኛ ምንም መሬት የሌለው ነው፣ ጉልበቱን ሸጦ እየገበረ የሚኖር ነው። እንደዛ ነበር በደቡብ የነበረው አብዛኛው የሲዳሞ መሬት። እኔ እንጂ አሁን ያሉም በህይወት ያሉ አሉ፣ በእኔ እድሜ አካባቢ ያሉ ቢነግሮት የቱን ያክል እንዳለ ጠቅላይ ግዛቱ ማለት ይቻላል። በሙሉ በባለ አባቶቹ ነበር የተያዘው በእነዚህ በፊውዳሎች። ብዙዎቹ ደግሞ አዲስ አበባ ከተማ የሚቀመጡ ናቸው፣ ወይም ይርጋለም። እኛም እናውቃቸው ራሱ ከጎጃም እንኳን ተቀምጠው ብዙ ጋሻ መሬት የነበራቸው ነበሩ እያስገበሩ የሚኖሩ እና ገበሬው ራሱ እነሱን መሬት እያረሰ እንደገና ደግሞ ጭራሽ ያረሰውን ደግሞ ይገብራል። እንዲያውም ግብር አምጣ ይባላል። በዚህ አይነት በሰቆቃ ላይ የሚኖር ህዝብ የነበረው ኢትዮጵያ ውስጥ
እና የባሌን ማንስተዋል ባሌ ራሱ ሁለት ድርድም ጭቆና ነው የነበረው ቀደም ተወልደው አርጓ አምጥተታል አንደኛ የመሬት ጉዳይ አለ አብዛኛው መሬት ይለንደው አለ እንደገና ደግሞ ጭራሽ የብሔርም ጥያቄ አለ እና አሁን ደቡብ ላይ የነበረው ችግር የብሔሩ ችግር ከመሬት ችግር ጋር አብሮ የተወሳሰበ ነው ኮስ ብዙዎቹ እነዚህ ጭሰኞቹ ምንም መሬት የላቸው በአርሲም ቀደም የጠየቁ የተከስኳቸው በሲዳሞም በኢሉባወር በሌሎችም አካባቢ ብሔረሰቦች ናቸው የተለያዩ ብሔረሰቦች ናቸው እንደዚህ ኦፍ ኮርስ ሰፊ ዋናው ኦሮሞ ነው አሁን እንደሚባለው እነዚህ በግፍ የሚኖሩ ህዝብ ነው የነበረው ይሄንን ነበር እንዲቀይሩ እየተባለ ብዙ ጊዜ ተማሮች የሚጮሁት የነበረ እኔ ራሴ ከጎጃም ሂጄ ነው እንግዲህ በአንዱ ማንሳት እንፈልገው በተለይ ያኔ እኔ የነበርኩበት ትውልድ ተማሮች በዘራና ምንም ነበር እኔ አሁን ከጎጃም ሂጄ ነው እንግዲህ ማጅን መሬት ላራሹ በሚለው አሁን ጭላሉ ያየሁትን ቅድም ነግራችሁ አማራ ኦሮሞ ትግሬ ወይንም ከምባታ ሲዳማ ሳንባል ኢትዮጵያ ውስጥ ድህነት እንዲጠፋ ነጻነት ፍትህና እኩልነት እንዲገኝ ያ ነበር የተማሩት ትግል የነበረው በዛም ነው ህይወታቸው ብዙዎቹ መስዋዕትነት የገበሩት ለሀገራቸው ከፍተኛ ፍቅር ስለነበራቸው እንዲያውም የማርክስ ሌኒን የሚለው ነገር በኋላ መጣበታል እሱ ወደ ኋላ የመጣ ነገር ግን የመሬት ጥያቄ ከዛ ጋር አያይዞ ደግሞ የብሔር ጥያቄ በብሔር ጥያቄ ምንልበት ጊዜ የባህል የቋንቋ መዳበር አልነበረም ንጉሱ የሚጥሩት የነበረ በተቻለ መጠን ኢትዮጵያን አንድ ለማድረግ ብለው ነው አማርኛ የሚስፋፋበትንና አንድ ምትሆንበትን ግጥ አማርኛ ቢስፋፋ ጥሩ ነው ምንም እንትን የለው ሌላው ቢናገረው ግን ደግሞ የሌላው ቋንቋ የሌላው ባህል በሙሉ እየተረገጠ የተወሰኑት የኢትዮጵያ ብሔረሰቦች አሁን ምናቃቸው እኮ መኖራቸውን ማናቀም ነው እኔ ለመጀመሪያ ጊዜ ኃይለ ሥላሴ ዩኒቨርሲቲ ስገባ ነው ይሄን ያክል ብሔረሰብ ኢትዮጵያ ውስጥ እንዳሉ ያወቁት በትምህርትም ያወቁት ከተለያየ አካባቢ የሚመጡትን ጓደኞቻችንን ሁሉ በማየት ያወቁት ከዛ በተረፈ አንዳንድ ዘፈን አልፎ አልፎ በምን ሰማው ነበር ወይ ትግርኛ ዘፈን ወይ ጉራጌኛ ዘፈን እና ምን ሲኖር ሌላም ህዝብ አለ ለካ ብለን ምን ያው ዕውቀቱም እንኳን አልነበረም እና የታሪክ ዕውቀቱ ያገራቸው ነው ያቁም ነበር የሚለው እውነትነት አለው ካልተማሩት ምንም ያረጋው አይችልም እኔ አሁን ስለ ፍሬንች ሬቮሉሽን ቅድም ነገርኳችሁ ስድስተኛ ክፍል በእንግሊዘኛ ምን የተማርነው ግን ስለ ኢትዮጵያ ታሪክ በሰፊው የሚያስተምረን አልነበረም ይሄ እንግዲህ የኛ ጥፋት አይደለም የስርዓቱ ችግር ነው ትምርት አስፋፍተው ነበር ንጉሱ ግን በተቻለ መጠን ደግሞ የምንማርባቸው ትምርቶች ዕቀቶች የመሳሰሉት ደግሞ ስለ አውሮፓ ቢሆን ስለ አውሮፓ you know እነሱ ናቸው እንደሚሰረጹ ብነ ነበር እንዲያውም ከማርክስ ሌኒንዝም በፊት በመጀመሪያ ያወቅነው እንዲያውም ስለ አውሮፓ ስለ ፈረንሳይ አብዮትና ስለ መሳሰሉት ነው የፈረንሳይ አብዮት በነገራችን ላይ ብዙ የሚያመሳስሉት ነገሮች አሉ ከኛ ጋር ለዛም ነው ቅድም እንዲያውም ሳቸውም ጠቅሰውታል አንደኛ ከፍተኛ የሆነ ረሃብ በድርቅ ገብቶ ነበር ያኔ ልክ 1789 ቀደም ብሎ ፈረንሳይ ውስጥ እና ክላሲክ የሆነ አባባል አለ ታውቁት ይሆናል ንግስቲቱ ማሪ አንቶይነት ገበሮች ወይንም ጭሰኞች ልላቸው እንችላለን ተሰልፈው ሄደው ዳቦ ብሬድ እያሉ ሲሉ ምን ነክቷ በረንዳ ሆና ወጣ ያያየች ለምን ኬክ አይበሉም ማለች ይባላል እስካሁን ድረስ በአለም ደረጃ እንደምሳሌ የሚቀርባል ኬክ የላቸውም ማለት ነው ንጉስ ሉዊስ 16 እና እሷ ነህ ቤተ መንግስቱ በቀጥታ ነበር የሚኖሩት ነበር ልክ የኢትዮጵያ ባላባቶች ኖሩት እንደነበርና ብዙ ሽግግር ይፈጠረባቸው አብዛኛው ግን ግብር እየከፈለ ገበሬው እንደኛ ረሃብ ከፍተኛ የሆነ ረሃብ ገባ ልክ እንደወሎ ረሃብ እንደ ትግራይ ረሃብ ማለት ነው ፈረንሳይ ውስጥ ከዛ ቀጥሎ የኢኮኖሚው ራሱ ዳሸቀ የፈረንሳይ መንግስት ሲያቀብጠው እዚህ ከአሜሪካን ጦርነት ላይ ኢንቮልቭ ሆኖ ነበር አሜሪካን ዲክለሬሽን ኦፍ ኢንዲፔንደንስ በ1776 ያመጡት ጋርና ብዙ ገንዘብ አጥፍተው ነበርና ኦልሞስት ባንክረፕት ሆኑ ሀብታቸው ሁሉ እንትናል እና እሱ ራሱ ብዙ ችግር ፈጠረባቸው ለራሳቸው እንኳን የቅንጦት ኑሮ መኖር አልቻሉም ስራ አጥነት በጣም ተስፋፋ አንዱ ትልቁ ልዩነት የፈረንሳይ ከኛ የሚለየው ፈረንሳዮች እድለኞች ነበሩ ቅድም ተቀስ አድርገው ነበር የተማሩ ነበሯቸው እንደነ ቮልቴር አይነት ሩሶ ምንላቸው ያን ጊዜ ደግሞ የአውሮፓ the age of enlightenment ይባል ነበር ብዙ ስለ ዲሞክራሲ ውይይት የሚካሄድበት ጊዜ ነበር እንደ ጆን ሎክ ለምሳሌ ከእንግሊዙ የመሳሰሉትና ንቃት ነበር ከዛ በላይ ሚድል ክላስ ነበር እንዲያውም ቡርዥዋ ማለት ነው ቡርዥዋዚ የሚለው ከዛ በኋላ እንዲያውም የተለመደው ይሄ ሊበርቲ ኢኳሊቲ ፍራተርኒቲ የሚሉት ሙቭመንት ነበር ልክ እኛ ተማሪዎች ነበር እንደዛ የሚልተ ነበር ነጻነት ፍትህ እኩልነት የሚሉት ፈረንሳይ ግን አንደኛ የአሜሪካን አብዮት ተጽዕኖ ነበር እዚህ ወታደሮቻቸው እየተመለሱ ሲሄዱ ኢንፋክት እነሱን አስፋፉ አሜሪካ ያዩትን እነ ናፖሊዮን ምናም ሁሉ የመጡት አንዱ ከዛ በኋላ ነው ከዛ ግን የኢኮኖሚ መድቀቁ የረሃቡ ክላስ ደግሞ ግልጽ የሆነ ክላስ ነበር እዛም የነበረው ቅድም ነራት ፕሮፌሰር እንደተናገሩት የበለጠ ክሊር ነበር ፈረንሳይ ውስጥ ሶስት ስቴት ነበሯቸው አክቹዋሊ የክለርጂ እና የላንድሎርድ የሚሏቸው እና የፔዛንትሪው ነበር አብዛኛው ፔዛንትሪው ግብር እየከፈለ ነው የሚኖረው
እና ታክስ ሲሰበስቡ ይሄን ሚድል ክላስን በሙሉ አፌክት አደረገው እነሱም አብሮ ከገበሬው ጋር እንትን አብሮ ተነሱ እና በጣም ቫዮለንት ነበር የፈረንሳይም ልክ እንደ ኢትዮጵያ ከዛ በኋላ ሉዊስ 6 እና ሜሪ አንቶኔት እንደምታውቁት በግሌቲን ነው አክቹዋሊ የገደሏቸው በብዙ ሺህ የሚቆጠሩ ናቸው በግሌቲንም በእንትን ያለው ሪቮሉሽነሪ የሚባሉት ሁሉ ሳይቀር 10 አመት ገደማ ኢትዮጵያም ልክ እንደዛ አይነት ሁኔታ ነው የተፈጠረው እና አሁን ይሄ እንደገና ወደ መሬት ጋር ብንመለስ የመሬት እንትኑ ይዞታው በተለይ በደቡብ ያመጣው ትልቅ ቅራኔ ከብሔር ጋር ተወሳስቦ ብዙ ችግር ነው የፈጠረው የብሔርን ኢንፋክት በኋላ እንመጣበታለን ብዬ ነው እንትን ዝርዝሩን ያልሄድኩ እንጂ ምንድነው ለምሳሌ ብሔርን አሁን በባሌም ተነሳ የኦሮሞ እንቅስቃሴ ለምሳሌ መጫና ቱለማ የሚለው እስካሁን አልጠቀስነውም እሱ በመረዳጃ ማህበር ነበር መጀመሪያ የጀመረው በኋላ ግን በደንብ የኦሮሞን ባህል የኦሮሞን ቋንቋ የኦሮሞን ልምድ መስፋፋት አለበት ብለው አሰርቲ ቢሆኑ ያው ንጉስ ዋና ደጋፊ የነበሩት ጀነራሉ ሳይቀር እነሱ ሁሉ ናቸው በኦሮሞን ትግል የገቡት ከዛ ቀጥሎ እንግዲህ ሌሎችም እንደዚያው ኢንፋክት በነገራችን ላይ መጫነቱን ለማ ሌሎችም አባል ነበሩ የሲዳማ ከሌላም አካባቢው ሊሆኑ አባልነት ገብተው ነበር ንጉስን ትለማል እና ጀነራል ታደሰ ብሩ በጣም አክቲቭሊ እዛ ይሳተፉ ነበር እና ይሄ ራሱ እንግዲህ የቅድም ደግሞ አይ ቲንክ ተወልደም ጠቅሶታል የወያኔ የጎጃምን ራስ ያየሁበት ያለፍኩትን ልነግሮት መፈልገው ፕሮፌሰር ኃይሌ እኔ እዛ ነበር የጎጃም አንዱ የህዝብ የተነሳ ጊዜ እዛ ነው ተወልጄ ያደኩት 11ኛ ክፍል ነበርኩ እንዲያው በ60 ላይ የነበረውን እንቅስቃሴ ነበር ያ እንቅስቃሴ የነሳው የጎጃምን ስልጣኔ አልቀበልም ብሎ አይደለም ይሄ አፈ ታሪክ ነው በተለይ እርስዎ አይ ቲንክ ሪሰርች ቢያደርጉ ጥሩ ይመስለኛል ስልጣኔ አንቀበልም ብሎ ሳይሆን አንደኛ ግብር ጨመሩበት የጎጃም ህዝብ አሁንም ቢሆን አመፀኛ ነው ከመንግስት ጋር ያለው ግንኙነት ጊዜ ነው ከፍትህ ጋር የተገናኘ ነው ፍትህ የተጓደለ ከመሰለው ይነሳል አሁንም እንደሚያደርገው እና እኔ እዛ በነበርኩበት ጊዜ ዘመዶችም ሁሉም የነበሩበት ነው ይሄ በሙሉ ሰከላ ቋሪት ደጋዳሞት የሚባለው አሁን ለምሳሌ በአማራ ክልል ውስጥ የሚዋጋው ግልብጥ ጥሎ ተነሳ አንደኛ ግብር በዛብን ባለ ከዛ እነዚህ ወረዳ ገዢዎች አውራጃ ገዢዎች በሙሉ ያሰቃዩት ነበር እነሱም በሙሉ አስወጣቸው ከዛ ከልክ አሁን የብልጽግና እንትን ብሎ እንደሚያፈርሱት ከዛ ቀጥሎ አንዱ በጣም የፈራው የነበረ ጎጃም ቀላድ ሊሆንብህ ነው መሬት ተባለ። ቀላድ ማለት ምንድነው? ልክ እንደ ደቡብ ወስደው መሬት ግን ለባለበት ሲለከፍሉ ነው የሚል ወሬ ተነሳ። ህዝቡ ሆ ብሎ ተነሳ። ከዛ በኋላ ተነስተው ይንፈቅ ደጀርም ጸሐይን ቁስላሴ ነበሩ ያኔ እንደራሴ ነበሩትና ደብረ ማርቆስ ዛሄደን ደብረ ማርቆስን ምን ይዛልን ብሎ እስከ ፍኖተ ሰላም ድረስ መምጣት ሲጀምር ንጉሱ ስልጣናቸውን ሲያንቀጠቅጥባቸው ጊዜ አቡኑ ላኩ። እና ለምነው በስንት መከራ መስቀል ታቦት ይዘው ነው ከዛ በኋላ ህዝቡን አስተጋገሱት ግብሩም ይቀርልሃል አሉት እንደራሰውን በ24 ሰዓት አስወጣቸው ከጎጃም ከዛ በኋላ ሄደው በሹመትም በምንም ይያሉ አታለው ነው እንደገና ያዙት ነበር ጎጃም ጎጃም አመስ የሚያስነሳ የነበረው ስልጣኔ አልቀበልም ብሏል ማን ሰጠውና እንደውም ስልጣኔ ወንዶ መንገድ እንኳን አይሰራለትም ነበር ሌላው ቀርቶ ህክምና እንዴት አልቀበልም ይላል ጎጃም ከሰጡት መንገድ እንዴት አልቀበልም ይላል ትምርት እንዴት አልቀበልም ይላል እኛ እኮ እኔ ራሴ ከገበሬ አካባቢ እኮ ነው የመጣሁት። በጣም ጥቂቶች ነን። ከጎጃም ደብረ ማርቆስ እኔ ብቻ ነኝ ያለፍኩት ከ12ኛ ክፍል መልቀቂያ። አንዲት ሃይስኩል ነች የነበረችው እንግዲህ ማጅን በዛ በሆል ጠቅላይ ግዛት እንግዲህ እና ስልጣኔ አልቀበልም ብሎ ነው የሚለው። አይ ቲንክ ለህዝብም ለታሪክም ለሀገርም ጥሩ አይደለም። እሱን ቢስተካከል ጥሩ ይመስለኛል። እንግዲህ ይሄ እንደዚህ የሆነ ነው እንግዲህ የቀጠለው። ከዛ በኋላ አብዮት ልክ የካቲት ሲፈነዳ ጊዜ ቅድም ደጋግሞ ኩዴታ ነው ወታደሮች ናቸው ያደረጉት ብለዋል ፕሮፌሰሩ። እሱ ስህተት ነው፣ እንደዛ አልነበረም። ቅድም ልክ እንዳልኩት አንደኛ ተደራረበ። ኢንፋክት የውጭም ችግር መጣ። ያኔ ትዝ ይላችሁ ከሆነ በመጽሐፍ ላይ ታች ሊሆን ይችላል፣ ብዙዎች ወጣቶች ናቸው። የነዳጅ ዋጋ ጨመረ ተባለ እና ቀውስ ነበር የተፈጠረው። ያኔ ነው የታክሲ ነጂዎችም የተነሱት፣ የነዳጅ ዋጋ ሲጨመር። ከዛ በኋላ ዋጋም መጨመር አለባችሁ ተባሉ፣ ከዛ ተነሱ። ከዛ በፊት የነገሌ ቦረና ተነሳ። የሁለተኛ ክፍለ ጦር ራሱ እንዲያውም ወደ 12 ነው 13 ነው አስመራ ላይ የነበረው ክፍለ ጦር ዝርዝር በሬዲዮ አነበበ ምን ያክል ግፍ እንደሚሰራበት በወታደሩ ላይ። ልዩነቱ ሰማይና መሬት እንደሆነ በጀነራሎች እና በወታደሩ እነሱም ይበሉት የሌላቸውን ሌሎቹ በቅንጦት እንደሚኖሩ። ነገሌ ቦረና እኮ ጀነራሉን ራሱ መከላከያውን ጀነራል ድረስ የዱባለን ታቆ ይሆናል ምን ሆነ ብለው ሊያነጋግሩ ንጉስ ልኳቸው ሲሄዱ አሰሯቸው። እስኪኛ የምንኖረው ኑሮ ይቅመሱት ብለው ደረቅ ሽሮ እንዲቀምሱ አረጓቸው። አስረውዛ እንደዚህ ነው የምንኖረው እኛ እያሉ በደንበኛ የመደብ የጭቆና ልዩነት ነው የነበረው በወታደሩም ውስጥ። ለዛም ነው የተነሳው
ወዴት ለማረግ ብሎ አይደለም የተነሳው ከዛ በኋላ ተነቃነቀ በሙሉ እየወጣ ይሄ በሚሆንበት ጊዜ ደሞ ይሄ ደግሞ አዲስ አበባ ብቻ ይሄ አይነት ነገር ነው ተማሪዎች ብቻ ምናምን ነው ስለተት ነው እንደዛም አልነበረም ሴቶች ሳይቀር ነው የተሰለፉ ቄሶች ሳይቀር ነው የተሰለፉ በእያንዳንዱ ተቋም ውስጥ የጭቆና ልብን ግፍ ነው ነጻነት ፍትህ ነው የምንፈልገው እኩልነት ነው የምንፈልገው በተለይ የሚል ነው በሙሉ የተነሳ ተነቃንቆ ባገርት በሙሉ አመጽ የሆነው ለዛ ነው አብዮት ምን ነው ይሄ ደግሞ በአዲስ አበባ ብቻ አይደለም በጠቅላላው በአገሪቱ ውስጥ ነው በሙሉ የተዛመተው አመጽ እና በተለይ ደግሞ የወሎ ረሃብ ደግሞ በጣም ነው የነቀነቀው ህዝቡ እንደዛ ሆኖ ሰው በረሃብ ሲሞት አዲስ አበባ እንኳን እንዳትገቡ እየተባሉ ካሁን ይሁን መንግስት እንደሚያደርገው ረሃብተኞች ዳቦና ምን በላው ፍለጋ ብለው ከደሴ ከደብረ ብርሃን ከዛ ሲመጡ እንዳይገቡ እንዳይታዩ ተብሎ ወደ ውጪ እንዲቆለቁል ይደረግ ነበር እና ያንንም ሁሉ ያየ ህዝብ ነው አንገፍግፎት ከዛ የተነሳው ራሱ በይካቴ ያ ነው የጣላቸው ንጉስ አስቀድሞ ቢሰሙ ኖሮ ለውጥ ቢያደርጉ ኖሮ ምናልባት ያሁን ልቂት አይመጣም ነበር አብዮት ጥሩ ነው ማለት አይደለም ብዙ ጉዳት ብዙ ልቂት ያመጣል ግን ደግሞ አንዴ ከመጣ ደግሞ ሪፎርም እናርግ ቁም ቢባል ለማቆም በጣም አስቸጋሪ ነው ወዴት እንደሚያመራ አይታወቅም በሩሲያም እንደዛ ነው የሆነው በነገራችን ላይ ብዙ ልቂት ነው ያስከተለው ከዛ በኋላ ነው ምን እንደሚሆን በቻይናም እንደዛው ነው የሆነው እና ኢትዮጵያ ለመታደል ሆኖ አሁንም አመጽ ሊነሳ የሚችልበት እድላል በጣም ያሳዝነው ያሳፍረው ምስሉ ከ50 አመት በኋላ because ብዙ ነገሮች አሁን ቢልድ አፕ ያደረጉ ማሁን የኑሮ ውድነት እየመጣ ነው ጦርነቱ አሁን አገሪቱ ያደህያት ነው እንግዲህስም በኋላ ምን ነጋገርበት እንችላለን እና ያመጽ ሊያመጣ የሚችል ምልክቶች በአማራ በኦሮሞ በሌሎች ያሉት እሱ ሁሉ እየታየ ነው ስለዚህ አይ ቲንክ ይሄንን ታሪክ በደንብ በትክክል ማቀረብ ጥሩ ይመስለኛል አይ ቲንክ ላይ ላቆም እንግዲህ ሌላ ያረሳው ስለማርክሲዝም ምናምን ተናገርኩ ወይ ቆንጆ ተመለስበታለ በኋላ ወይም ደግሞ አጠቃለው ባጭሩ ኖ አይ ልመለስበት ምክንያቱም ስም ኢምፖርታንት ስለሆነ አረሳው ነጥብ አርጌ ቆይና መለስበታል ስለተማሩት ማርክሲዝም ተቀብለው ነው ለውጥ ያመጡት ብለው የተናገሩትን እሱንም ሀቁን ያየሁትን የሚመስለኝን መናገር ፈልጋለሁ እሺ ታቦር ወደ አንተ ልለፍ በጣም ጥሩ ሪዮት እንደው ከኔ አንጻር የ50 አመት የተሻለ ነገር እንድናገኝ በዋነኛነት ለዚህ ውይይት ምራሴ እንደው በጥቂት ተሳታፊ እንደሆን ካስገደዱኝ ዋንኛ ነገሮች ምን ተምረናል የሚለው ወሳኝ ነው ብዬ ስለማስብ ምን ወደውን ነገር ፍጹም አትንኩብን ምን ጠላውን ነገር ደግሞ ፈጥላቻ ብቻ ወይም ምን ወደውን እንከናል ባርገን ምን ያይ ከሆነ ትርፉ ምንድነው ይሄ በጣም መልካም ነገር ነበር ሊነገር ይገባል ግን ፍጹማዊ ደግሞ የሰው መንግስት አልነበረም እንዴ ደግሞ ስተቶችና ድክመቶች ነበሩ ይያልን መሄድ ካልቻል ችግሩ ለሌሎች በሰጠን ቁጥር እነተኛውን ነገር እንዳናጣው የሚል ስጋት ስላለኝ ነው ጋሻይሌ ካነሳቸው ነገሮች ጋር ትንሽ ነገር ልበልና ወደዋናው ነው ወዳሰብኩት የቀዳማዊ ኃይለ ሥላሴ በጎ ነገር ወይንም ለኢትዮጵያ ያደረጉት ሁለታ ሊጠቀስ ከሚገባቸው ነገሮች ዋናውና ምላቸው ላይ ትኩረት ማድረግ ፈልጋለሁ ከዛ በፊት የጋሻይሌ ሐሳብ እንዳያጋጭብኝ ነው ለሱ እሱ ያነሳቸው ነገሮች ላይ መልስ መስጠው ምክንያቱም የተጠቀስናቸውን የለውጥ ምልክቶች አሳንሶ ወይም ምክንያት አልባ አድርጎ ለማሳየት ሞክሯል ጋሻይሌ በራሱ መንገድ ማለት እና እነሱ ነገሮች ውጤቱን ቀይረውታል በዛ መልኩ ያገዛዙም ሰዎች አሳንሶ የማይች ግር ይመስለኛል የኔ ማረዳድ ምክንያቱም አሁን ጋሻይሌ እንዳለው እነ ጋሻ አዲስ አለማየው የነ ልጅ ሚካኤል ምሩን ለውጥ ያስፈልጋል ብሎ ጥያቄ ማቅረብ ለንጉሰ ነገስቱ ለተቀማይ ሰማይ ቅርብ ነው 85% እጅግ በኋላ ቀር የነበረ ማህበረሰብ እንዴት ባንዴ ሊለወጥ ሊሻሻል ይችላል ኮ የኋላ ቀርነቱ ምክንያት ምንድነው አስተዳደር በደልና ችግር አይደለም ወይ የሚለው ጥያቄ ያስከትላል እንግዲህ 85% ያን ያህል ችግር ከነበረ የትምርት ሁለታቸውን ተቋማት የመገንባት ሁለታቸውን መሳት ስለሌለብን ነው ወደዛም መጣው ከዛውጭም አቶ አብዩ በተወሰነ መልኩ አንስቶታል የጎጃም ህዝብ ያለመዘመን ችግር አለብኝ ወይም ዘመናዊነት ፈልጋለሁ ብሎም ከሆነ ለኋላ ቀርነት ምክንያቶቹ ምንድናቸው መንግስታዊ አስተዳደር ተጠያቂነት የለውም ወይ እዚህ ውስጥ የሚለውን ነገር አብሮ ማየት ያስፈልጋል ይሄን ያህል ድክመት ቢኖርም ቀዳማዊ ኃይለ ሥላሴ አሁንም ደጋግሜ ታሪክም አስምሮ እንደሚነግረን ቀዳማዊ ኃይለ ሥላሴ ጠንካራ ተቋማትን በመገንባት
በኢትዮጵያ ዘመናዊነትን በማስፋፋት እጅግ ተነግሮ ማል ሁለታ ሰርተዋል። ይሄ እውነት ስለሆነ ባለሙያን በማፍራት ትልቅ ሁለታ ሰርተዋል። ትምርትን ዝም ብለን ብናነሳ እንኳን ሪዮት የገነተ ሉል ቤተ መንግስታቸው ለአዲስ አበባ ዩኒቨርሲቲ ከመስጠት ጀምሮ የሰበታ መርሃውራንን እስካሁን ብቻኛ ነው በነገራችን ሳቸው ተቋም አርገው የገነባቸው ነገሮች ብዙዎቹ ብቻኛ ናቸው። በትምርት ላይ ከፍተኛ አቋም ነበራቸው። በጣም የሚገርመው ነገር እንዲያው ለኔ ሙያ ከሚቀርበው ብነሳ የሀገር ፍቅር የቀዳማዊ ኃይለ ሥላሴ ዋላው ብሔራዊ ቲያትር የአዲስ አበባ መዘጋጃ ቤትን ጨምሮ ንጉሰ ነገስቱ ያሰሯቸው ቲያትር ቤቶች ናቸው እስካሁን ድረስ በኪነ ጥበቡ ዘርፍ ያገለግሉ ያሉ። የኢትዮጵያ ያሬድ ሙዚቃ ትምህርት ቤት ብቻኛው ሳቻ አቋቋሙት ነው። የኢትዮጵያ ስነ ጥበብ ብቻኛ አቋቋሙት ነው። በተማሩ ሰዎች ኢትዮጵያን እንዴት ሊለውጡ እንዳሰቡ በተወሰነ መልኩ ማንሳት ስለምፈልግ ይሄ ከማይረሱ ትልልቅ ሁለታዎቻቸው ውስጥ ማለቴ ነው። የተማሩ ሰዎችን ከሁሉም የኢትዮጵያ ክፍል አምጥተው ለትምህርት እንዲበቁ በማድረግ እስከሚችሉት ውጭ ልከውን በማስተማርና ሰዎችንም ተቋማትንም በማፍራት ትልቅ ድርሻ አላቸው። አሰፋ ጫቦን ከጨንቻ፣ ኮሎኔል ጎሹ ወልዴን ከሊባቡር፣ ዶክተር አክሊሉ ለማን ከጅግጅጋ፣ አቶ መለስ ዜናዊን ከአድዋ፣ አቶ ኢሳያስ አፈወርቅን ከደሴ እያልን ብንቀጥል እንደ ምልክት ነው ያነሳሁት። ጋሻ ሌን ጨምሮ ብዙ ሰዎችን ልናነሳ እንችላለን። እንደዚህ አይነት ሰዎች ተምረው ሀገራቸው እንዲለውጡ አደጋ ሊያመጣበት ይችላል ተብለው ሁሉ ሲባሉ እነሱ ይማሩ ለአደጋው ችግር የለም ያሉ ሰው ናቸው። ይሄን ሁለታ መርሳት አያስፈልግም። አየር ኃይልን፣ ባህር ኃይልን፣ ምድር ጦርን የመሰሉ ተቋማት የገነቡት እሳቸው ናቸው። ግን ይሄን ሁሉ አድርገው ስህተት አልነበረም። የቀዳማዊ ኃይለ ሥላሴ መንግስት ቅዱስና በቃ የበቃና የነቃ ነው ማለት አይቻልም። አሁን ጋር ባነሳቸው ጥያቄዎች ውስጥ አብሬ ላንሳቸው። ትልቅ የመሬት ባለቤትነት፣ የመሬውን በጭሰኝነት የመበዝበዝና ግፍ የመፈጸም ትልቅ አደጋ ነበር። ጋሻሌ ማስታወቸዋል። ራስ መስፍን ስለሺ እኮ አሪሲን የሚያክል መሬት የነበራቸው ሰው ናቸው። አርበኛ ነበሩ፣ ጠቅመዋል፣ ምንም ጥያቄ የለው። በዚህ ደግሞ ንጉሴ ንጉስ እኮ ሪዮት ስልጣን እስኪወርዱ ድረስ የቀዳማዊ ኃይለ ሥላሴ በጎ አድራጎት፣ የቅዱስ ጊዮርጊስ ቢራ ፋብሪካ፣ የአንበሳ አውቶቡስ፣ የአምቦ ውሃ ፋብሪካ የእሳቸው ከፍተኛ ድርሻ የነበራቸው አክሲዮኖች እኮ ናቸው። ትልቅ ገንዘብ ያገኙባቸው የነበሩ ተቋማት ናቸው። ዞሮ ዞሮ ጋሻይሌ ያን ጥያቄ ገበሬዎች ሲያነሱት በአግባብ አይደለም ብሎ ከተወውም መሬት ላራሹ የተነሳው እኮ እሺ፣ እና ገበሬና ጭሰኛው ጥያቄ አይደለም ብለን በጣም በምቾት ከተደላቀቁ የራሱ የስርዓቱ ሰዎች ልጆች እኮ ነው የተነሳ። ኢርፎንህን አስተካክለው፣ በደንብ እየተቆራረጠ ነው። ጥላሁን ግዛው ማለት የልዕልት ሳራ ወንድም ነው አይደለ? በንጉሳዊ ስርዓቱ ተጠቃሚ ከሚባሉ ሰዎች ናቸው። ምን ጎሎበት ያ ስርዓት እንዲወድቅ ይፈልጋል? ምልሽ የዛን ትውልድ ቅንነት እዚህ ውስጥ ማየት ይቻላል። ኑ የአባቶቻችን ንብረት ፌር ስላልሆነ እኩል እንከፋፈል፣ በኋላ ላይ ከአቶ አብዩ ጋር እንጨቃጨቅበታለን ብያስባል። በተማሪዎች እንቅስቃሴ በመይሶን አመራርነት ከሚታወቁት ሰዎች ዶክተር ፍቅሬ መርድ አንዱ ነው። ዶክተር ፍቅሬ መርድ ማለት የሌተናል ጄኔራል መርድ መንገሻ ልጅ ነው። እንግዲህ 53ቱን ኩዴታ ያከሸፉት ሰው ልጅ ነው። አባቱ በጣም በስርዓቱ ተጠቃሚ ከሚባሉት ሰዎች ናቸው። እሱ ነው እንግዲህ መሬት እንዲከፋፈል በኋላ ላይ ህጉ እንዲረቅ ተሳትፎ ካረጉት ውስጥ እንደ ምልክት ነው ማነሳው። በስርዓቱ አድገው ተጠቃሚ ሆነው ግን ይህ አግባብ አይደለም ብለው ጥያቄውን አንስተው ነው። ስለዚህ በዚህ መልኩ ውለታንም ያልተገቡ ነገሮችን ማብረን እያየን እንድንሄድ ካልቻልን አስቸጋሪ ይሆናል። የነበረው ተጽዕኖ፣ ሙያዊ ተጽዕኖ ማለቴ የጥቂቶች ብቻ የንጉሳዊ ቤተሰቦች ብቻ አገር መስላ እንድትታይ በስርዓቱ ውስጥ የነበሩ ሰዎች ይፈጽሙት የነበረ ግፍ ሙያተኛ እንደ ሙያተኛ አይታይም ነበር እኮ። ይሄ እውነት እኮ ነው። ይሄ ኋላ ቀርነት ነው። ዘውዱን ሰርቶ ለንግስና የሚያበቃቸውን አንጠረኛ ባለጅ የማለትና የማጣጣል ጉዳይ ነበረ። ይሄ እውነት ነው። ነጋዴ እኮ መጫኛ ነካሽ ነበር ቢባል በሙያው
የሸማ ሰሪኮ ቁጢጥ በጣሽ ሸማኔ እየተባለ ነበር የሚወገዝ የኪነ ጥበብ ባለሙያ ምንሽ አዝማሪ ሌሎች ሌሎች ትዳር ክልክል ሙያ ሆኖ ብዙ አመት የተገለለ ሙያ ነው እንዴው በጥቂቱ እንደማሳያ ይሄ ስርዓቱ ውስጥ አለ ያ ማለት ስርዓቱ እንዳልኩሽ በተለያየ መልኩ ደግሞ የሚመሰገንበት ነገር አልነበረም ማለት አይደለም እንደዚህ ያረግን ካላየናቸው ይወድር ነው ብቻ ትኩብኝ ወጣላነውም ደግሞ ምንም ነገር አልሰሩም ካረግ ነው ለትውልዱ ምን ይተርፋል የሚል ስጋት ስላለኝ ነው የኔ እድሜም ተሳትፎዬ ማለት እድሜስ በዛ ዘመን ለመሳተፍ አዳሳ ስለነበረ ይሄን ያህል ከተሳተፍኩ በቂ ነው ለነሱ ሰፊው ኢንዱስትሪ ነው እሺ አመሰግናለሁ እንግዲህ ፕሮፌሰር ኃይሌ ወዳንተ ነው የምመጣው አዎ እንግዲህ ብዙ የማይሆን ነገር ተወርውሯል አንዳንዱ የታሪክ ዕውቀት በጣም ዝቅተኛ መሆኑን ነው የሚያሳየው እንግዲህ አለቦታም ተቀምጫለሁ ለማለት ይቻላል የፈረንሳይ አብዮት 3 አካላት ነው የነበሩት ከመንግስት ቤተ ክህነት ቤተ መንግስትና ወይ ቤተ መኳንንትና everyone else ማንም ማለት ፔዛንት የሚባል የለም ፔዛንት ለዛ everyone else ነው በኢትዮጵያ ያልነበረም እዚህ ምክንያት ከፈረንሳይ አብዮት ጋራ ልናነጻጽር በፍጹም አንችልም everyone else ማለት በነዛ በሁለቱ ውስጥ የሌለው ማንም እዛ ውስጥ ነው የሚከተተው ሚሊዮን ብር የሚያገኝ ሆነ 10 ብር የሚያገኝ ሆነ ሁሉም የሚከተተው እዛ እንግዲህ የፈረንሳይ አብዮት ምግብ ማጣት ምን ተጠቅሷል ይሄ ምግብ ማጣት የአጼ ኃይለ ሥላሴ ጊዜ የወሎ ራብ በአለም ደረጃ እንድታወቀ ያደረጉት ራሳቸው ኃይለ ሥላሴ ናቸው ምክንያቱም ሀገሩ ለመመገብ ሲያክተው እስኪ ሌላው ዓለም እርዳታ እንድናገኝ ለሌላው ዓለም እርዳታ እንድናገኝ ምን አይነት ምን ስራ መስራት አለብን ብለው ዴቪድ ማነው ድምብልቤ መጥቶ ኢንዲያ ለዓለም እንዲያስተላልፈው ያደረጉት ኃይለ ሥላሴ ናቸው በዚህ ምክንያት የሚወቀሱበት ምክንያት የለም አልደበቁም ያወቁት መጨረሻ ሰዓት ላይ ነው ልጃቸው ራሱ ምንድነው ስትሮክ እስከሚይዛቸው ድረስ ተናደው ስነግሯቸው ስትሮክ እስከሚያዛቸው ድረስ አንተ እንደዚህ ደብቀ እንደዚህ አድርገህ ይችላል ምን ብለው ሲቆጡት ራሱ ወደ ህመም ደርሷል ማለት ይቻላል በዚህ ምክንያት ያልሆነውን ለንጉሰ ነገስቱ እየሰጠን መውቀስ ያለበት አይመስለኝም ብያለሁ እኮ አውሮፓውያን 500 አመት ነው የፈጃቸው ወደዛ ወዳሉበት ደረጃ ለመድረስ ኃይለ ሥላሴ ከጣሊያን ጦርነት በኋላ ከተመለሱ በኋላ የተቻላቸውን አድርጓል ስለ ግብር በተመለከተ አውሮፓውያን የተመለከተን እንደሆነ መስኮት ሰዎቹ የሚኖሩ የነበሩበት በዚህ በ500 አመት ውስጥ ማለት ነው መስኮት እንኳን ካላቸው መስለ መስኮት ቀረጥ ትከፈል ነው የምትባለው በኢትዮጵያ ያ አይነት ጭቋኔ ያ አይነት አተሳሰብ ያ አይነት አመለካከት አልነበረ ለውጥ ጊዜ ይፈጃል ለውጥ በዚህ ምክንያት ኃይለ ሥላሴን ለምን ኢትዮጵያን ወደ ኋላ አስቀረ ብሎ ማውገዝ ከሆነ አንተን እኮ ትምህርት ቤት የላኩልህ ያንን እንድታቃልልልኝ ነው ህብረተሰቡን ወደፊት እንድታመጣ ነው ስልጣኔን እንድታመጣ ነው መልሱ ለዛ እንግዲህ ንጉሱ ስተት ያላቸው ሞልቷል ማንም ሰው ስተት አለው መንግስተ ሰማይ ቅዱስ እስካልሆነ ድረስና ሰማይ እስካር ገባ ድረስ ማንም ሰው ስተት አለው በዚህ ምክንያት እኔ እሳቸውን የማመጻደቅ አይደለም ግን የማይሆን ክስ የማይሆን ውንጀላ የማይሆን ማወናበድ ተገቢ አይደለም ባይ ነኝ በሁለተኛ ደረጃ የጎጃም ህዝብ መዘመንን አልፈልግ በፍጹም አላልኩም ያልኩት ግብሩንና የመረቱን አያያዝ ዘመናዊ ለማድረግ በሁሉም ቦታ እኩል እንዲሆን ምክንያቱም በኢትዮጵያ በተለያየ አካባቢ የተለያየ ቀረጥ አለ የተለያየ ግብር አለ የተለያየ መረት አያያዝ አለ በዚህ ምክንያት ሴንትራላይዝ ማዕከላዊ እንዲሆን ነው ለማድረግ የፈለጉት ጎጃሚዎች አይ የደቡቡን በእኛ ላይ ልጭ ነው እንትን ግብራችን ሊያበዙብን ነው ይሄ እንግዲህ በጎጃሞች ብቻ አይደለም የተጀመረው የራስ ምሩን ታሪክ ያነባችሁ እንደሆነ የሐረር ገዢ በነበሩበት ጊዜ ግብሩን እንዴት እናሻሽል ብለን ተወያይተን ከተወያየን በኋላ ህዝቡ በስነ ስርዓቱ በመልካም መንፈስ ተቀበለው
ወደ ወሎ ሄድኩና ወሎ ነው የት ነው የገዙት ከዛ በኋላ ጎጃም ሄድኩና የነንም ሳደርግ ህዝቡ በፍጹም አንቀበልም ማለት እንግዲህ ልዩነቱ ምን እንደሆነ አልገባኝም ብሎ እዛ መጻፋቸው ላይ ዘረዝራል እንግዲህ በጎጃም ከፍተኛ በጣም የቆየ ባህል ያለው ነው ከዛ ባህል ሊላቀቅ በቀላሉ አይፈልግም ምክንያቱም ሁሉ ጊዜ መንግስት ተጠረጥራል ያንን ለማስረዳት ጊዜ ይፈጃል ኃይለ ሥላሴም ጊዜ ፈጅተው ጊዜ ወስደው ነው ምንድን ነው ለውጥን ለማምጣት የሚሞክሩ እንጂ ህዝቡን አወናብደው ህዝቡን አሸብረው ህዝቡን በግድ ብለው አይደለም ከዛ ሌላ የብሔር ጥያቄ እንግዲህ ብዙዎቹ እነዚህ የብሔር ጥያቄ የሚሉ ሰዎች ስለ ኢትዮጵያ ብሔር ምንም የሚያውቁ ያሉ አይመስለኝም ምክንያቱም የኢትዮጵያን ኢኮኖሚ እንመልከት ገንዘብ ስኖር እኮ ነው ገንዘብህን ይሄ ያስፈልጋል ብለህ የምታወለው ኢትዮጵያ እንግዲህ ከጣሊያን ወረራ በኋላ ያለችበት ህይወት ኢኮኖሚ በጣም የሚያሳዝን ሁኔታ ነው ብዙዎቻችን ይሄን እናይ መስለኝ ባህልን በተመለከተ እኔ ራሴ አቃለሁ ባለቤቴም የዛ አካል ናት የኢትዮጵያ መዝሙሮ የኢትዮጵያ ብሔረሰቦች መዝሙሮች የት እንዳሉ ምን አይነት እንደሆነ ህብረተሰቡ እንዲያውቅ ብለው በእግራቸውና በበቅሎ በፈረስ እየሄዱ እየጋለቡ እየሄዱ እየመጡ የሚያሳዩ አቶ አውላቸው ደጀኔ አለ እንግዲህ አውላቸው ደጀኔ ብዙዎቻችሁ ታውቁ ይሆናል በእግራቸው ነው የሚሄዱ የኢትዮጵያ ባህል እንዳይጠፋ እንግዲህ የመንግስት ገንዘብ አለመኖር እንደ ጭቆና ማየት ተገቢም አይደለም የሌለውን ገንዘብ ለብሔረሰብ ልማት ብሎ አያስቀምጥም የብሔረሰብ ልማት ብሎ ያስቀመጠው በእያንዳንዱ ሚኒስቴር ደረጃ ለብሔረሰቡ የሚጠቅመው ነገር ይደረጋል። እዚህ ምክንያት ጭቆና ነው ባህሉ ስራ አልዳበረ በሌለው ገንዘብ እንዴት ባህል ይዳብር ይችላል? የአካባቢው ይሄ ከዝም ብሎ በህል ማለም መኖር ነው። በህል ማለም በሁል ማለም ደግሞ ችግር አይፈታም። እውነቱ ሀቁ እንዴት ነው? እንዴት ነው ማድረግ ኢትዮጵያ አቅም ይፈቅዳል ወይ? የኢትዮጵያ አቅም ሲፈቅድ በፈቀደበት መንገድ ግን የእያንዳንዱ እኔ ለምሳሌ ያሰማራን ኤክስፖ አይቻለሁ ከባሌ ከተለያዩ አካባቢ የመጡ ሰዎች እንግዲህ እነዚህን ሰዎች ያመጣቸው ምንድነው በበቅሎ ሄደው ነው በፈረስ ሄደው ነው ባያ ሄደው ነው እንደዚህ የመሰለ ዝም ብሎ ሞር ወሩ ጥሩ አይደለም ሰው ይገምታል የፈረንሳይ አብዮትን በተመለከተ እንግዲህ እንደገና መድገም አልፈልግም ተብለ ተነጋግረናል የፈረንሳይ አብዮት ከኢትዮጵያ ጋራ ምንም ግንኙነት የለው መምጣትም ያለበት ነገር አይደለም በአውሮፓ ብቻ ስላየን ወደ ኢትዮጵያ እናምጣ ከተባለ የሚሆነው አሁን ያየነው ነው ቀይ ሽብር ነጭ ሽብር ሆኖ ህዝቡን ከመስቀልቅሉን ከማውጣት ውጪ ሌላ ምንም አይነት መፍትሄ አያመጣም የሀገር አባቶቻችን የሀገሩን በሬ የሀገሩን ሰርዶ በሀገሩ በሬ ይላል በዚህ ምክንያት ከሁላችንም አስቀድሞ ያዩት ሰዎች ናቸው እነዚህ ዝም ብሎ በስሜት የማይንቀሳቀሱ እንግዲህ አጼ ኃይለ ሥላሴ ፈረንጆችን ከ500 ዓመት በላይ ፈጃቸውን በ30 ዓመታቸው ውስጥ ብዙውን አከናውነዋል እናንተ ራሳችሁ ደጋግማችሁ ፍጹም አይደሉም ምክንያቱም በአካባቢያቸው ያለ ህዝብ ደግሞ ፍጹም አይደለም እንዳንዱ ስልጣን ምን ሆኖ የሚያውቅ የለም በዚህ ምክንያት እነዚህን ማስተማር አለባቸው ከፍተኛ ተደማጭነትና ተሰምነት ስላላቸው እንዲሸፍቱ አይፈልጉም አሁን የተጠራው የኦሮሞ ነጻነት ግንባር ሳይሆን እነ ጀነራሉ ማናት ጀነራል ብሩ ተጠርቷል የጀነራል ብሩን ታሪክ ሳናውቅ ዝም ብለን ጀነራል ብሩን መጥራት የኢትዮጵያ ግራ ክንፍ ችግሩ ጥልቀት ሳይኖረው ብቻ ከዛች ለጠቅ ከዛች ላይላ አነካክቶ እንደዚህ ነበር ማለት ነው ይሄ ነው የሚያሳፍረው ለመነጋገርም እኮ አይቻልም እንደዚህ ዝም ብሎ ከዛም ለጠቅ ጥልቀት የሌለው ምንም ግንኙነት የሌለው ነገር ያነሳ እንደዚህ ነበር የፈረንሳይ መረት አሰራር በፍጹም የተለየ
እዛ ሶስት ክፍል ናቸው ብያለሁ። በዛ መረቱን ያዙት ሁለቱ ናቸው። ሶስተኛው መረት የለው። የኢትዮጵያ ገበሬ ግን መረት አለው። ሪስተም የሚባል ነገር አለ። ሁለተኛ ደግሞ እንግዲህ እነዚህ ተማሪዎች ከመፈክር ውጪ ውጭ ብለው ያጠኑት ነገር አይደለም። አሁን እሳቸው አቶ ታቦር ናቸው ይቅርታ ስሞን አልያዝኩም እኔ ራሴ አይቻለሁ ብለዋል። ግን ቁጭ ብለው አጥንተውታል ወይ ከዲሃ ቤተሰብ ነው። ዲሃ ስንል እንግዲህ ዲሃ ያ ሚሊዮነሮች አይደለንም ማለት ነው። አንድ ዘመዴ ጥይት በጆሮ ላይ ያለፈ አዲስ አበባ ዩኒቨርሲቲ እኔ ሄድኩና አንተ እብድ ነህ ወይ አልኩት። ለምን ይለኛል። እነዚህ እኮ የሀብታሞች ልጆች ናቸው፣ የጌቶች ልጆች ናቸው። አንተና እኔ ግን አባቶቻችን ምን ያህል ደክመው ስላሳደጉን ስላስተማሩን ወደዚህ ደረጃ መድረስ ያለብንም። ጮህብኝ። አንተ የኢትዮጵያን ገበሬ ችግር እንግዲህ አባቱን አውቃለሁ ምን ያህል እንደሆነ አውቃለሁ፣ ግን ለኢትዮጵያ ገበሬ የሳሳ መስሎት ጮህብኝ። ሲጮህብኝ እኔ ተውኩኝ። ገላ ሶስት ዓመት ቆይቶ መሬት ማለት ስራ አገኘ፣ ትልቅ ስራ አገኘ። እና እንደ አሁንስ ታዲያ ለምን አትጮህም? እንደ ዩኒቨርሲቲ በነበርክ ጊዜ ታደርግ እንደ አንተ እብድ ነህ እንደ አተሳሰብ በሙሉ የተዛባ ነው። አሁን ምስት አለችኝ፣ ልጅ አለኝ፣ ስራ አለኝ፣ እንደ ተማሪ ሁን ትለኛለህ ብዬ ከዛ በኋላ ጩኸቱ ስለበዛብኝ ያንም እኮ የተረዳ አይመስለኝም ስራ ስላጣ ብቻ ነው ብዬ ነው የደመደምኩለት። እንግዲህ እነዚህ ተማሪዎች ከመፈክር ውጭ ሌላ ምንም የሚያውቁት ነገር የለም። ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ህብረተሰብ፣ ስለ ኢትዮጵያ መሬት አሰራር። በኢትዮጵያ ውስጥ ጭቆና ብኖር በመንግስት ደረጃ ሳይሆን በህብረተሰቡ መካከል ነው። አሁን ኦሮሞች ውስጥ እነዚህ ሞጋሳ መልክ የተቀመጡት አፄ ኃይለሥላሴ ኢትዮጵያን አብዛኛውን ነፃ ሲያደርጉ መሬት ሲሰጡ እነዚህን ግን ነፃ አደረጉ። በኔ በሚመጣው ብሔረሰብ ከፍተኛ ጭቆና ያላቸው ፉጋ ናቸው። ፉጋ ሰው አይደለም። አሁን አንድ ጊዜ እኔ ልጅ ሳለው አላውቅም፣ ህጉን አላውቅምና ለአንዱ ፉጋ ብርጭቆ ሰጠሁት ውሃ እንዲጠጣ። በፍጹም ህብረተሰቡ ሰዎቹ እዛ ያሉት ጮሁብኝ። ለምን ፉጋ ነው እንዴት በብርጭቆ ይጠጣል? ታዲያ ምንድን ነው የሚያደርጉ? የኮባ ቅጠል እንትን እንደ ብርጭቆ አድርጎ ይፈስለታል፣ ይጠጣል። ያ ነው ጭቆና የሚባለው። ይሄ ፈረንጅ ሀገር ጭቆና የለም አለ። ጭቆና ማለት ጭቆና ምን እንደሆነ የአስተዳደር በደል ከሆነ በኢትዮጵያ ነበር ይልኖ ይኖራልም። ግን ከኃይለሥላሴ በኋላ የመጣው ጭቆና ከልክ በላይ የከፋ ታይቶ የማይታወቅ ምሕረት የሌለው ነው። ለምሳሌ ልንገር፣ ወደዚያ እንሄዳለን። ለምሳሌ ብዬ ነው ለምሳሌ ልንገር፣ አንዱ የመሬት ግብር ከልክ በላይ በዛ። ምክንያቱም የመሬት ግብር የምታውቁት ከሆነ ሶስት ብር ዝቅተኛ ሶስት ብር ከሰላሳ አምስት ነው። ከፍተኛው ደግሞ 36 ነው መሰለኝ፣ 34 ብር ነው። አሁን እንግዲህ እንደዚህ ይል ያለው ሰውዬ ብዙ መሬት ያለው ሁለተኛ የሁለት ነው ሶስት አራት ቀፎ ያለው የምትታለብ ላ እንደዚሁም ደግሞ በሬዎች ያሉት ሰውዬ ነው። ከዛ የደርግ ስመጣ የሶስት ብር ከፍል የነበረው ሰውዬ እነዚህ የሚያስከፍሉን ለምኑ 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 ካሉ በኋላ የሚያስከፍሉን ያሉ 5000 ነው። እንግዲህ ከሶስት ብር ወደ 5000 ነው ነው። እንግዲህ የገበሬው ህይወት በዛ ተሻሽሏል ወል ብሎ መጠየቅ ያስፈልጋል። አብዮትን በተመለከተ እንግዲህ ያው በመጽሐፍ ከመጽሐፍ የተወሰደው እዚህ እየተነገረኝ ነው። ማውቁ በጣም ጥሩ ነው። በኢትዮጵያ ውስጥ እውነት ነው ብሔረሰብ አለ፣ አልካድኩም። ግን ብሔረሰብ ተጨቁኗል የምለው ይሄ የተማሪዎች
ራሳቸውን ለማመጻደቅ የሚያመጡት ነው እንዳልተበደለ ደጋግ የሚያሳይቻለው አጻሐለ ስላሴ ለምሳሌ እስላሞች የሐረር እስላሞች ልጆቻችንን አናስተምርም ምክንያቱም ወደ ትምርት ቤት ከሄዱ እስላምነታቸውን እምነታቸውን ያጠፋሉ ብለው ሲሰሙ በ1937 ዓመተ ምህረት ነው ራሳቸው ሄደው ሰዎቹ ዑላማ እንግዲህ እነዚህ አስተማሪዎቹ ከፍተኞች ባለስልጣናት ናቸው ሰባስበው እረባካችሁ ልጆቻችን ትምርት ቤት ላይ በአረብኛ ከሆነ ብቻ ነው የምንልከው እሺ አረብኛ እንዳለ ሆኖ ይቀር አረብኛ ማስተምሩ ግን አማርኛንም እንግሊዝኛንም ጨምሩ ያለም በፍጹም አረብኛ ካልሆነ በአረብኛ ከማስተማር ካልሆነ ከዛ በኋላ በመጨረሻ ላይ የታወቀ የአካባቢ ሰው ሾሙና እስኪ ባክ አንተ አስረዳቸው ብለው ለሱም የጸና መልስ ሲሰጡት አንድ 6 አምጥቶ ለነገሰ ነገስቱ ሲሰጥ እሳቸው በተፈሪ መኮንንና በሌላ ትምርት ቤት ልብሱን ያሰፉ ምግብን እየሰጡ ካስተማሩ በኋላ ወደ ውጭ ሀገር ሊቋቸው ታላላቅ ሰዎች ሆነው ነበር እንግዲህ ይሄ ጭቆና ነው የሚባል ከሆነ በጣም የሚገርም ሐሳብ ነው ሌላ ምን እንዳላችሁ በጻፍኩ መስሎኝ ነበር እሺ ተመለስበት አለ ደግሞ ባንዴ ወጃም ገበረ የመለስኩ መስለኝ አዎ ይሄ ነው የዚህ የውጭ ሀገር አብነት ይያሉ መጥቀስ የትም አያዋጣ ምክንያቱም ታሪኩን በጥልቀት የሚያውቁ ሰዎች አይደለም እናገሩት የፈረንሳ የአብዮትማ ግብታዊ የስራት ለውጥ ይያሉ ግን ያብዮት ምናልባት ግን ያው ውይይታችንን ሐሳብ ላይ የተመረኮዘ ለማድረግ ይሄንን ለምሳሌ ልክ አይደለም የምትለው ነጥብ ካለ የፈረንሳዩን አብዮት ለምሳሌ አብዩ ያነሳው ፖይንት ላይ እዚህ ጋር ይመሳሰልን በርግጥ አንድ ምሳሌ ሁሉም ነገር ላይ ሄዶ ስክት ይላል ማለት አይደለም ግን ተመሳሳይነቱ ምንድነው የሚለውን ኢትዮጵያና የፈረንሳይ ለምሳሌ ለማሳየት የሞከረው አለ አይ እዚህ ጋር ልክ ያለው ነገር የተጠቀሰ ነው አዎ ብዙ ልክ ያለው ነገር አለ እንደዚህ ታይቃል ማለት ሰውየውን እንትን ማለት ሲሆን ለውይይቱ እየሻከረ እንደይ አለኝ አዎ የመደብ አከፋፈሉ በኢትዮጵያ ውስጥ የሌለው ነው ኢትዮጵያ በፍጹም ያ አይነት አከፋፈል የላትም በሁለተኛ ደረጃ ፈረንሳዮች ይከፍሉት የነበሩ የመንግስቱን ቀረጥ በሙሉ ይከፍሉ የነበረው ሶስተኛው ደ በሶስተኛው እርከን ያሉት ናቸው ሁለቱ በጣም ሀብታሞች የሆኑት መረቱን በሙሉ አገሩን በሙሉ የሚይዙት ግብር አይከፍሉ የፈረንሳይ መንግስት በእንግሊዞችን ለመበቀል ብሎ በፈረንሳይ አሜሪካኖች ነጻነት ሊወጡ በፈለጉበት ጊዜ ለእንግሊዞች ቢቀላ ብሎ ጉልበቱን ያለውን ያፈሰሰው እዛ ነው ያ አከሰረውና ከኪሳራው ሊወጣ ሲል አይ ገንዘብ ማግኘት የምችለው ስርዓቱን ቢቀይር ነው ብሎ እንግዲህ ሁለቱ የማይከፍሉት እንዲከፍሉ ፈለገ ሁለቱ እኛ በፍጹም አንከፍልም ከፍለንም አናቅም በዚህ ምክንያት የራስክን ፈልግ ስሉት በዛ መልክ ነው መጣው እንግዲህ ያ አብዮቱ ሁሉንም ትክክል አደረገ በችሎታ እንጂ በትውልድ ማስተዳደር መግዛት ቦታ መያዝ አይቻልም አለ ያ በከፈተው ቀዳዳ እንደ ናፖሊዮን የመሰሉት ሰዎች ከአብዮቱ በፊት የትም ሊደርሱ የማይችሉት በአብዮቱ ምክንያት ከፍተኛ ማዕረግ ከፍተኛ ቦታ ሊደርስ ቻለ ይሄ በኢትዮጵያ ለኢትዮጵያ በፍጹም የማይመጥን በኢትዮጵያ ክፍት ነው ቦታ ክፍት ነው ከጥንት ጀምሮ ከፈላስፎቻቸው የሚጽፉት ያው ነው ነገስታቱ የሚጽፉ ያው ነው ሁሉም በእግዚአብሔር ፊት እኩል ነው ባሪያ ምል ምን የለም ይላሉ አጼ ምኒልክ ሁላችንም በእግዚአብሔር ፊት ባሮች ነን እንግዲህ ይሄንን ያልነበረም እንደሚባለው ነበር ምኑ አሁን ባሪያ ምንም የለም በእግዚአብሔር ፊት ሁሉም እኩል ነው እንደዚህ ማለት በጽሑፍ ጥሩ ስካሁንም ጨምሮ ጥሩ የጽሑፍ ህጎች አሉ ግን እንደሚባለው ነበር ወይ ቀደም አንተ ያልከውን ጨምሮ ለምሳሌ በደቡብ ፉጋ በሌላ አካባቢ ቡዳ እንደዚህ የተባለ የነበረ ከፍና ዝንቁ ይታወቃልና ዞሮ ከመንግስትም ይሁን በህብረተሰብም ደረጃም ይሁን ያለውን የኢኩልነት ጉዳይ ማስተካከል ያለበት በዋናነት መንግስት እንደመሆኑ
كل نبرة عند زيبلونا قريلا باري أنانتن الدين دي يال منجلس من شلو عينت نووي شكرو يا إثيوبيا منجست وده زك ولو وده مندر درجة وده كفلة حاجة وده دا درجة القبة يبرت صابون كلايلا يراسون شو ما ينجي لكن سال أمريكا عندنا نايو أمريكا كفتنيا درجة يسوم أبتم تبقى كبت منجست يتم بطال በኢትዮጵያ ደረጃ ግን ወደዛ ለመدرس ጀመንግስ ችሎታ ማለውም አቅሙም ማለው ግን ቀስ ይያለ ይያደ ነበር አሁን ለምሳሌ ፉጋ የተባለው እንዲያገባ ተብሎ ሐሳብ መጥቶ ግን እነዛ ያገሩ ሰዎች በፍጹም አይሆንም እንግዲህ አጻለ ዘላሴ ይሄን ለማስወገድ ትምርት ቤት አቋቋሙ እነዚህ ፉጎች ትምርት ቤት ሄደው የቻሉት ማለት ነው ከሌላው ህብረተሰብ ጋራ ሊቀላቀሉ ሊዋዱ አንድ ሊሆኑ ይችላል ይሄ እንግዲህ መንግስት አይደለም የሚወቀሰው ምክንያቱም ችሎታ የለውም ያንን ለማድረግ የሚወቀሰው በሌላ መንገድ ነው እንጂ በዚህ ምክንያቱም ህብረተሰቡን በዛ ደረጃ ከፍቶ ካናጋው ምስቅልቅሉ ነው የሚወጣው መንግስት ራሱ ሊኖር አይችልም ይሄ የጊዜ የሚሻሻል ጉዳይ ነው እንግዲህ ለውጥ አንድ ጊዜ ከመጣ ይሄ አብዮት ነው የሚሆነው አብዮት ደግሞ ሁሉ ጊዜ መፍትሄ ያመጣ የበለጠ ችግር ነው የሚፈጠረው በዚህ ምክንያት ነው አሁን ተማሪዎቹ ባሉት ነው እንግዲህ ተማሪዎቹ መረጥ ላራሹ መረጥ አላጠኑ አንደኛ ነገር መረጥ ላራሹ አንዱ ስናገር ሳለው ቃለ መለልስ ስለ ኦ ከቬትናም ቀጥተን ነው ይላል እንግዲህ ከቬትናም ከቀዳህ የኢትዮጵያን መሬት አጥንታል ወይ የቬትናም ሀገር በፍጹም ከኢትዮጵያ ተለየ እንግዲህ ቅርብ ጊዜ ነው የፒአርፒ መስራች ነኝ ባይ ነው ከቬትናም ነው ቀዳ ነው እንግዲህ በደንብ የተጠና ነገርም ያወቁት ነገርም የለም ነው ዝም ብሎ በስሜት በወሬ በምን ነው የሚከደው አንደኛ እኔ እንደማቀው ያደረጉት ጥናት የለም እንግዲህ ከፍተኛ ጥናት ያደረጉት ባሩ ዘውዴ ናቸው ዩቶፒያ ሶሻሊዝም የጻፉት በራሳቸው መጻፍ እንደምሉት ማንንም ያደረጉት ጥናት የለም ከመፈክር ውጪ ሌላ ምንም የለም እንግዲህ አለ ያለ የሚልካለ በጣም ደስ ለኛል እኔ መውቀት ማዳበር ምፈልገው ምን የተማሪዎቹ ላይ የጻፈ ማለት ነው ወይስ በተማሪዎቹ የተሰለ ተማሪዎቹ ጽፏል እሳቸው ፕሮፌሰር መሳይም ጽፏል እንደዚህ የሐሳብ ውይይትና ክርክር ላይ ትኩረት ቢደረግ ያ በተቻለ መልኩ ለአድማጮቹ መንሰጣቸው ነገሮች ቆንጆ ሆናሉ ብዬ ስለማስብ እንደሱ አይነቱን ነገር ትኩረት አድርጉበት አብዩ እስኪ ምላሽ ስጥና እዚ ላይ ብዙ እንዳንቆይ ግን ወደ ሌላ ነጥብ ሄዳለሁኛ ጥሩ እኔ አጭር ነው ማደርገው ምክንያቱም ቅድም መጀመሪያ መግቢያ ላይ ተናግሬያለሁ ስድብና ዘለፋ በተለይም ታሪካዎች ላይ ለሚሉ ሰዎች ጥሩ አይደለም ከሚሰደበው ይልቅ የሚሰደበው ክብር ይነካል መልካም ስነ ምግባር የጎደለው ብቻ ሳይሆን የውቀት አቅም ማነስ ምልክት ሊሆን ይችላል የሚል ተናግሬ ነበር በክብር ነው ይሄንን መከራቸው አይ ቲንክ ውይይቱን ብናዳብረው ይሻላል አሁን ለምሳሌ ስለፈረንሳይ ምንም ልዩነት ጥሩ ጥያቄ ነው የተየክሻቸው ምንድነው ምን ሊያየው የሚለውና እሱን መጣበታል ግን እኔም አስቀድሜ ሬከርድ ላይ አለ ሶስት ስቴትስ ናቸው የነበሩ ፈረንሳይ ያለ በነገራችን ላይ ቅድም እንዳልኩት ነው ሮኬት ሳይንስ አይደለም መጻፍ እና ነባለን እኛም በዩኒቨርሲቲ ደረጃ ያለው ሰው ነኝና ትውልድም የኛ ትውልድ እንደውም በጣም አንባቢ ነው የነበረው በዛ በነበረው እንዳሁኑ ኢንተርኔት ባልነበረበት ብሎ በጭፍኑ አይደለም የጮኸ የነበረው እና ትልቅ ልዩነት ነው ያለው ያሁን ያኛው ትውልድ ያለውና ያንዳንድ ትውልድ ክብር መንካትም ጥሩ አይመስለኝም ያገርንም ክብር መንካት ነው ቅድም እንዳልኩት ነው ስለፈረንሳይ አግብት ገና በ6ኛ ክፍል ጀምሮ ነው እንዲያው ምን ማር የነበረው ከዛ በኋላ በየወታው ማኖቭ እንችላለን ዩኒቨርሲቲውን ተማሪዎች ነን ይሄን ያክል ዩ نو ቲዮሪ ኦፍ ሪሌቲቪቲ ወይ ደግሞ ሌላ ነገር አይደለምና
زالي أتين تنكاكي ما رغو تري مسلين يالي نيك برتنك كابي يسا هوني يتول الدنو كور من كاترو عيد اللو إننا قدم ميال كتنو سوست عالو كسوست وست تناقر يالو ميدل كلاس نجاو مي فرنسا هوش لم ساي نقادي هوش مهوراني مساسل بسوست نجاو ميتا كاللوت عابيو تناورو كبيزانت بسرف ملو عجوال بيزانت ملو عجوال راشيام دزان بر عورو تسات فوان بيه تناقر يالو سن مستكاكل بنم ليونت يالن هاي مسلين بزالي تلك ليونت يالن Professor Haile Kerswagar, Mimakrotim, Ndianabum, Yetarik Mawakim Slohonu, Slemari Zotam, Yetis Ahumas Afochalu, Kafalabun reference Liliklot, Chilalo, Nedesaling is Afachal, Liluchmes Afachal, Yemari Zotadar Bamia Wujibet Gize, Alamantamon, and Zagayam Liluchmimas Salut, Natted Ragabat Nizono, recommendation Akarabut, Derg Sru Lodge. سلازي من نغرال تسرع ميوكوتي نغرال نبرم ملون ميشوت ميلو تكلاهون اهم رسو رسوم مودستنو رغابلو سكيتو هو فوتشن فالغو بانبو لنم دسلين الكفر لغول لكلوت ميشلان يبهر زودي بشاسان يملي لا تلكالي تسافم مال عند سنو انا عند تلقوستات يسرد صومي مسلين بيتيبيا هولو مريت علو يالو اتاكالي نغرال تسوم ستات نوز رستي بانغريال በሰሜን ውስጥ ነው ለዛውም በጎጃም በወሎና በጎንደር ባለው ውስጥ ነው መሬት አለ እርግጥ እኔ ጎጃም ተወልጄ ነው ያደኩት ግን ከደቡብ በጣም ይለያል የደሙ ያ መሬትም የጎጃሙም እንኳን ሁሉም እኩል መሬት የለው የተወሰኑ ወረዳ ገዦችም ይባሉ የተወሰኑ ባላባቶችም እንደ ደቡብ አይሆን እንጂ ጉልት ያላቸው ሰፋፊ መሬት ያላቸው ገበሬውን እህል እንዲያጭን የሚያደርጉ በጉልበት የሚያሰሩ የነበሩ ናቸው ከዛ መንግስት መዋቅር ጋር ያሉ ስለዚህ የመሬት ይዞታን ከፈለጉ زوال تصاحبني لابو دايم كريفرنس كفلوك ونيلك اللوت اشلالو كتهتن ناقا يعني بوتروي مسلنجا بدبو بوست مريت هلالاشو كدم طول دم توار بواكرو وطال نراس مسلم سلشي ميبارو لروش مبامو نزلالكو مسافن ميبارو منم سايرسو سفافي غاشا مريت اند عروسين دا سيدان ويالو هولو تاكلو يهيزو نبر منور وينبرو هيتمتاهي كدم چلالو سيهدن بيال كتنو منم مريت هلالاشو سيهنجوش للمات تبلو تغارو لزاو ميبارو تقاتو سنت مكرا ايايو ني بايني ايچالو راس اروسي هيج كوجام هيج كيونيفرسيتي هيج نونغري هيج زملو مصاف سلانه بوكس لالو مناغرو يايوتنو انا هينن بدمبر غاولو ايم رون كفت ادرغو ريسيرش بيادرغو مكر ستواتالو هي بزلا يقومالو سنايت دغاغم هيدن بتالن اه انا لسلزا انا لسلزا سلامرات انا راسي صفيالو ايتيوبيا مرات مصافين ايتوت اندهونه شلمات ياشنفه مصاف نو ዝም ብሎ ተራ መጻፍ አይደለም የኢትዮጵያ መረት የሰሞኑም የደቡቡም የኤርትራውም ምን አይነት እንደሆነ እንዴት እንደተለያየ ለመላያየትስ ምን እንዳበቃ ከነ አንድ ወደ 10 ገጽ የሚሆን ሲፋል ከዛም ዜጋ መረት አለው ይቅርታል ጉልኝና ሁሉ ኢትዮጵያዊ ዜጋ በንጉሱ ግዜ መረት ነበረው ብለው ነው የጻፉት መረት የኢትዮጵያ ህብረተሰብ የኢትዮጵያ ህብረተሰብ የኢትዮጵያ እዛ ተወላጁ እያንዳንዱ መረት አለው እያንዳንዱ መረት የሚያጣበት ምክንያት እነራስ መስፍን ስለወሰዱ አይደለም ብዙ ይዋለዳሉ ከተዋለዱ ያቺ መረት እየተሸነሸነች እየተሸነሸነች መጨረሻ ላይ ሰውዮ ሰዎቹ ወደ ጭሰኝነት ይገባሉ ይልድ ጭሰኝነት መነጋገር አለብን በዚህ ምክንያት የመኳንንቱ ላይ ብቻ ማትኮሩ ተገቢ አይደለም አሁን እኛ ቤተሰብ 11 ልጆች አሉ አባታችን ያለው መረት ለነዛ ለ11ዱ አይበቃም ለዚህ ምክንያት ወይ ሌላ መፍትሄ መፈለግ አለባቸው ያቺ መረት እየተሸነሸነች እየተሸነሸነች ለ11 ነው የምትሰጡ ከነዛ 11ዱ ደግሞ አንዱ 20 ሊሆን ልጆች ይኖሩታል እየተሸነ ዋናው መፈለግ ያለበት ዝም ብሎ አጻ ኃይለ ስላሴ ዲያደረጉ እንዳ አውሮፓ ምንድነው ችግሩ የትም የነበረ ነው አሁን እንግሊዞች እስካሁን ድረስ ጭሰኛላቸው I think what a percentage ከመቶ እንደሆነ አላቅ የትም ሀገር ጭሰኛል ግን ጭሰኛ እንግዲህ ሼር ክሮፐር ማለት ነው ምን ማለት ነው እንግዲህ እዛ ላይ ስለዋ ችግሩ አሁን የዚህም ጭሰኛል በያውን በዚህ ዘመን ሲባል መስማማታል በጣም ኢትዮጵያ ውስጥ ያለውን ጭሰኛ የተቃውሞ እንቅስቃሴዎቹ አብዮቱ የመጣው ጭሰኛ ሲባል ያለው ምን አይነት ጭሰኛ ነው የሚለውን እናቀዋለንና ያጠናው ጥናት ምንድነው በዛ መረቱ ላይ ቁጭ ብለው ያጠኑ ሰዎች ያደረጉት ነው እኔ ማን ነው አሁን ያጠቀስካቸው ማን ናቸው እነዚህ ደሳለኝ ራህመቱ ኦኬ
እንግዲህ አጠኑ እንበል ደሳለኝ ራማቶ ያው የነ የዚህ ተማሪዎች አባል ነው። በዚህ ምክንያት በፍርድ ቅንነት ይኖራል ብዬ ብዙም አላምንም። ግን አንብባውታል ለመሆን አይተውታል ይባል በሰፊው አንብባውታል እና አልተቀበሉም መጻፍ ሳለው ወጣት ሳለው ከመወዳቸው ሰዎች አንዱ እሱ ነበር። ግን ያደኩ ስመጣ ምን ያህል አሳሳች እንደሆነ ሌሎችንም ሳይ ምን ያህል አሳሳች እንደሆነ ተገንዝቤያለሁ። በዚህ ምክንያት የመረት ይዞታን በተመለከተ ለኔ ለማስረዳት በጣም ያስቸግራል። ምክንያቱም አጥንቻለሁ ጣሊያኖች ራሳቸው በየመንደሩ እየሄዱ ማን ምን መረት ይዟል ማን ምን መረት ይዟል ሴትናት ወንድናት ልጅ ነው ወጣት ነው እድሜው ስንት ነው ብሎ ያጠኑታል ያን በሙሉ አለ። አሁን በዚህ የሜዲሊክ ቦርድ አንተ ያከለ ጥቆት እንግዳው ይቅርታ ይሩል ጠቃቸው ዝላይ ኢምፖርታንት ነው። አዎ አይ ኦኬ እንዳላቋርጥ ብዬ ነው። ቅድም ተወንደም ትራርጉ ያቀረበዋል መዘርዘር እንችላለን ለምሳሌ ራስ መስፍን ስለሽ ሌሎች ሌሎች ማአትሽ ጋሻ መሬት ያላችሁ ኦኬ እነዚህ ሰዎች ይሄ ጋሻ መሬት ያላችሁ ጭሰኛውን ነው የሚያሳርዙት። ያለ መሬትማ ሊኖር አይችልም እኮ የባለ አባቶችን መሬት ያያረሰ ጉልበቱን እየገበረ የርሶ ሪች ፔዛንት ሊሆን ይችላል ይቅርታ ያርጉልኝና እንግዲህ ቅድም እንዳሉት በሬ ያላቸው ሁሉ ነገር አላቸው ሌሎቹ ሁሉ ሄደ ያርሳሉ ጭሰኛም ነበሩ ብለዋል እንደገና የርሶን ማለት ግን ሌሎቹ ግን በሲዳሞ በአርሲም ሰፋፊ መሬት የነበረው የተያዘው በነገራችን ላይ ኢትዮጵያም ክለርጂውም ይዞ ነበር። ኢንፋክት ወደ ሲሶ መሬት የሚባል ከፈረንሳይ ጋር አንዱ የሚያመሳስለው የኢትዮጵያም ክለርጂ ራሱ በቸርች ራሱ በሲሶ መሬት በህግ የተፈቀደለት ነው የነበረው ወይን ክለርጁ ባላባቶች እዛ ላቋረጥና በዚህ ምክንያት ልጨርስና አንዴ ልጨርስ አቋርጥኛ ለክለርጂ የተነ ዘበ ሰማያት ነው ለኔ ለም ኦኬ ለብግዴ ለክለርጁን እንተው ለርሶን ሃይማኖት ብዬ አይደለም እኔ ፋክቱን ነው የምናገረው። ዋናው ነገር ምን አለዛ በምን ተራድራ ቤተክርስቲያን ሲሆን ምንም ኮንትን የለም ስርዓቱን ነው የምንገልጸው። ግን ዋናው ነገር ሰፋፊ መሬት የነበረው እንትላልቅ ባላባቶች ሳንሾችም እኔም አቃቸው ነበር ፈከኔ ከጎጃም አካባቢ ሲዳሙ መሬት የነበራቸው እያሰረሱም ይኖሩ ከአዲስ አበባ ይተውት ማለት አሁንም እኮ በህይወት አለ ብዙ ሰው ይነግሮት ይችላሉ ምንም ሪሰርች አያስፈልገው። እና እነዚህ ሰዎች አሁን በደቡብ ያሉት ሰዎች እዛ መሬት ላይ ከፈለጉ ያባረሯቸዋል። ጭላሎ ቅድም ያነሳሁት እንደዛ ነው ለልማት ነው ብሎ አባረሯቸው ከመሬቱም ተነቀሉ። ብዙዎቹ ሚስቶቻቸው ልጆቻቸው ሁሉ ትተው ወደ ከተማ ወደ ምን ተሰደዱ። ይህን በአይኔ ያየሁት ያነጋገርናቸው ከኃይለ ሥላሴ ዩኒቨርሲቲ ማአት ሺ የሚሆኑ ቢኖራቸውማ ለምን ያስለቅቋቸዋል? አንድ እሱ ነው። ከዛ በጉልበታቸው እየሰሩ ነበር የሚኖሩት የነበር እየገበሩ ያውም ደግሞ እህል እየጫኑ አዲስ አበባ ከተማ ናዝሬትም ደብረ ዘይትም ይሄዱ ነበር እህል ለመስጠት። ይሄ ነው የኢትዮጵያ ሁኔታ የነበረው። ከየት አመጣው? ሁሉም ርስት አለው ሁሉም መሬት አለው እየተከፋፈል ወደ ሰሜን አካባቢ ሌላ ጉዳይ ነው ብሎት ያደግንበት ነው ርስት የሚባል ነገር አለ። ከደቡብ አብዛኛው የሚሉት ነገር ስህተት ነው እና ይህን አይ ቲንክ ዝም ብለን ላይ ወደ ሌላ አርስት ወደ ሌላ እንሂድና ልጨምር ስህተት በሆኖ በጥናት ላይ የተመሰረተ ስህተት አይደለም። አይቻለው እንደዚህ ነው እንደዚህ አነባለሁ እኔም እኮ አነባለሁ እኮ ፕሮፌሰር እኔም እኮ እንደርሶ የታሪክ እንትናል ወንጂ በማንበብ እኮ ዝም ብሎ መጽሐፍ ማንበብ አስፈልግ ያየሁትንም ነገርኩት ያነበብኩትንም ነገርኩት መቀበል ካልፈለጉ እንግዲህ የራስዎ ችግር ነው የኔ ችግር አይደለም። እንግዲህ ችግሩ ምንድነው የሌላው ሀገር እንዴት ነው ከምንድነው ከግብርና ኢንዱስትሪያላይዜሽን የደረሰ ብሎ መጠየቅ ያስፈልጋል። ሁሉም በዛ መልክ ነው ያለፈው። መሬት ሀብታም ሆኖ ይገዛዋል መሬት ሀብት የሌለው መሬቱን ይሸጥና ወደ ከተማ ይገባል ወይ ሌላ ስራ ይፈልጋል። ሁሉም አራሽ መሆን የለበትም። ይልቅስ ማለት የሚገባን ለምን ሱቅ አልተሸጠው አይደለም በጉልበት እያባረሯቸው ነው አልሸጡም። ቢሸጡም አንድ ነገር ነው በጉልበት መሬቴን መልቀቅ አለብህ ጭሰኛውን እያሉ ነው ልማት ተብሎ የተጀመረው የነበረ እሱን ቢሸጡማ መሬት መሸጥም አይችልም ጭሰኛው ምንም መብትም የለውም። የሌላ ሰው መሬት ነው የሚያርሰው። እንደዛ ነው የነበረው አብዛኛው የደቡብ። እሺ እንግዲህ ለአድማጮች እንስጥና እዚህ ጉዳይ ላይ ከዚህ በላይ ላለመቆየት ታቦር አንተ አልተናገርክም ጫማ አጭር እንደማሳሰቢያ ነው። እኔ መጀመሪያም በመግቢያችንም አንስቻለሁ እየተወያየን ያለ ነው እናዋጣው መልካም ነገር ሊኖር ከቻለ በሚል ነው። እና በቅንነት
ሚዛናዊ በሆነ መልኩ መልካሙንም ስተትም ይመስለንንም ነገር ለማዋጣት ወይንም በቅንነት ያንን ለትውልዱ የሚተርፈው ነገር ካለ በሚል ነው እሱ ግምት ውስጥ ይግባ አለዛ ጊዜውም ይሄዳል ሐሳባችንም በደም ሐሳብ ላይ ሙግት ብናረግ ጥሩ ነው አንድ በዚህ በመንለው ፊውዳሊዝም ዘመን አንድ ራሳቸውን ፊውዳል አድርገው የሚቆጥሩ ሰውዬ ምን ብለዋል መሰለሽ ሐሳቤ ስለሚገልጽ ጭሰኛው ቤታቸው ይሄድና የሆነ መንገድ ሊሄዱ ነውና በቅሎ ይዞ ሄዶ ለጥ ብሎ ሰግዶ ጤና ስጥልኝ ጌታዬ እንደምን አደሩ አላቸው ምን አባክ እናንተ ልጠይቅ እንጂ እኔማ እንዴት አድራለሁ አለ ትምክቱ እዚህ ድረስ ነበር ማለት ነውና ይሄ ማለት ከሊያው ቃል ከሊያቅም የሚለውን አይነት ጣራ መስጠቷችን ሳይሆን ከመረጃ አንጻር እምናቀውን ለመማማር ጋሻይሌን ጨምሮ አስተማሪ ደግሞ የትም ቦታ ነው የሚገኘው ይሄን ቦታው ባይሆን ጋሻይሌ አስተማሪ ስለሆነ ቦታው ነው ለምን አስተምሮ መሄድ ስላለበት ያ በመልካምነትና በቅንነት ቢሆን የሚለው እንደማሳሰቢያ ነው አለዛ ምናዋጣው ሐሳብ ትርጉም አልባ ይሆናል ወደዛኛው ስሜት ከሄድን እንደማሳሰቢያ ነው አብዮቱ ላይ ስንመጣ በደንብ እንግዲህ ከተጫጫውን ምን ጫጫዋለን መነጋገር ካለብን ምን ተጋገራለን አብዮቱ በፊት ብልበት ዋና አይደለም ብዬ አሁን ከተጫጫውን ባብዮቱ ማን እንደደላለን ማለት ነው በቃ እንደሱ ነው እኔ የማይፈራውት እሱ ነው እሺ ወደ አብዮተኞቹ እንሂድ ቀደም ተቀስ ተቀስ ተደርጓል በተወሰነ መልኩና እንደተባለው በእኔም በኩል ደስ የሚለኝ በትክክል የሆነው ነገር ምንድነው የሚለው ነገር የሆነ ነገር እንደው ጣባ አድርገን ምን ሄዳት በትክክል የሆነውን አሳይተን ከዛ ተምረን አይነት ነገር ቢሆን ጥሩ ነውና ግን የሆነ አታክ በተደረገ አይነት ነገር ከሆነ ከሱ ያወጣናል ለዛ ነው ቀደም ምንም እንደው አስመሬ ለማለፍ የፈለኩት ስላብዮተኞቹ ቀደም በፕሮፌሰር ኃይሌ የተሰጠ ሐሳብ ነበር በስሱ እንደዚሁም ባቶ አብዩም እንዴት ነው የሚታየው አብዮተኞቹን በተመለከተ አሁን በጥራዝ ነጠቅነት ያገራቸውን ታሪክ ሳያቁ እንደዚህ በሚል በፕሮፌሰር ኃይሌ የተነሱ ነጥቦች አሉ አብዩ ደግሞ ማን እንግዲህ ቢያስተምሩን ስለ ፈረንሳይ አብዮት እንደዚህ ነውና ከሆነም እነሱ አይደሉም ወይ ተጠያቂዎቹ በሚል የተነሳልና በበርካታ ክርክሮችም ከተለያዩ መጻሕፍትም እንደዚህም ተቀለለው ውብ ህልም አላሚዎች ያንን ትውልድ ወይንም አብዮተኞቹን አድርጎ ከማሰብ ነገር ግን ያው ያልተሳካላቸው ወል ማላሚዎች ተራማጆች እንደዚህ አድርጎ አይደለም እኮ ደግሞ እንደዛ አይነቱን ጎታች የነበረ ስራስ ደግሞ ይሄን ለውጥ ያመጡም እኮ አብዮተኞች ናቸው ብሎ የሚገልጽ በሌላ በኩል ደግሞ አይ አሸባሪዎች ናቸው ወንጀለኞች ናቸው እንጂ ቀደም በፕሮፌሰር ኃይሌም እንደተባለው ማለት ነው ምንም አይነት ለዚህ ክብር የሚበቃ አይነት ሲያም የሚገባቸው አይደሉም በሚልም የሚነሳለ እነዛ እና እነዚህ ተብሎ ከአንድ ትውልድ ውስጥም የሚመደቡ ሰዎች አሉ አይ አንድ ናቸው ብለውም ደግሞ ጥፍልቅ አድርገው ያንን ትውልድ ወይንም ደግሞ በዛ እንቅስቃሴዎች የተሳተፉ በተለያየ ቡድኖች ውስጥም ሁሉ አንድ አድርገው የማይተም ነገር አለና የናንተ እይታ በዚህ ረገድ ቀደም በትንሹ በተጠቃቀሱትም ምን ይመስላል የሚለውን ደግሞ ልስማ አብዩ ካንተ ልጀምር ፕሮፌሰር አይለ ትንሽ ሰፋ ያለ ሳስሎ ወሰደ ጥሩ እሺ በጣም አመሰግናለሁ እና ለቹት ጊዜውም ይሄ ደስ ለሆነ አጠራጠር አድርጌ ለማቅረብ ፈልጋለሁ ይሄ በጣም ወሳኝ የሆነ አንድ ትልቅ አርስት ነው ምክንያቱም ብዙ ጊዜ በታሪክ ጸሐፊዎችም ሆነ በፖለቲከኞችም በኩል ብዙ የሚያጨቃጭቅ ነገር አለ የካይታ አብዮት ጋር የሚያያዝ ነው እና በተለይ ያኔ የነበሩትን አብዮተኞችን በቃ ወይ ቅድም እሳቸው ፕሮፌሰሩ እንዳሉት ወይ ምንም ማያውቁ ከውጭ ርዕዮተ ዓለም ተቀብለው ገና ህፃኖች ማለት ስድብ ነው የሚሰደቡ እና በዚህ ላይ ምናልባት በዚህ ውይይት ላይ ትንሽ ተግባብተን ላይ ይሆናል የሚል ተስፋ አለኝ እንግዲህ በተማሪ እንቅስቃሴ ያየሁትን ነው ከዛ በኋላ በአብዮትም በተወሰነ ደረጃም ባይሆን በውጭም ቢሆን ተሳትፍ ያለው የካይታ አብዮት ላይ ኢትዮጵያ አልነበርኩም እርግጥ ግን በተማሪ እንቅስቃሴ ጋር የተሳተፍኩትንም አብሬ ማጣቀስ ፈልጋለሁ የዛ ትውልድ እኔ እስከማውቀው ድረስ አንዱ ባህሪው የነበረው ምንድን ነው ከፍተኛ የሆነ የሀገር ፍቅር ስሜት ነበረው ይሄ ምንም ማይካድ ነው በተለያዩ ታሪኮችም ተጽፈዋል አሁን በህይወትም ያሉም ሊናገሩት የሚችሉ ነው እና ዝም ብሎ ቅድም እንዳሉት የውጭውን ርዕዮተ ዓለም የማርክስ እና ሌኒንን ወይንም ደግሞ ከፈረንሳይ አብዮት ከምናምን ትቼ አላየለም ሀገሪቱን ባንዴ ቀይራታለሁ ከሚል ብቻ ሳይሆን
ያትውልድ አንደኛ ከፍተኛ ሆነ ያገር ፍቅር ስሜት ነው የተቀበለው ከአባቶቹ ነው ከራስም ራሱ ምሳሌ መናገር ይችላል እኔ በማድግበት ጊዜ አባቴን ታሪክ እየሰማሁ ነው ያደኩኝ ስለጣሊያን ታሪክ ስለነበላይ ዘለቀ ስለሌሎች ስለነ ቢተደድ መንገሻ ጀምበሬ ብዙዎቹ በጎጃም አርበኞች ነበሩም እየሰማን ነው ያደግነው በትምርት ቤትም ስናደግ እንግዲህ ምናልባት የኃይል ስላሴ መንግስት ቀደም ተወልደ ጥሩ አድርጎ አቀርባቸዋል ጥሩ ነገሮች እየሰራቸው ነው ግን ምናልባት ከዛሬ መጨመር መፈልገው በተለይ ያገር ፍቅር እንዲያድርብ ከፍተኛ አስተዋጽኦ አድርገዋል ንጉሱ ምክንያቱም ከልጅነታችን ጀምሮ በስነ ምግባር ታንጸን በትምርት ቤት እንድናድግ ነው ያደረጉ ግብረ ገብነት እንድንማር ስለ ኢትዮጵያ ታሪክ በተለይ ሳርበዛ ላይ አይ ቲንክ ታሪክን በሚመለከት በተለይ የአርበኞችን ታሪክ በሚመለከት ነፃ የሆነ ዕውቀት እንዲኖረን ትልቅ ጥረት ተደርጓል በታች ክፍል ራሱ ጧት ተነስተን እንኳን ሰንደቃላ በመናከብርበት ጊዜ ደሙን ያፈሰሰ ስንል በሚወርድበት ጊዜ ተጠማጅ አርበኛ ስንል ብዙ መዝሙሮችን ከኢትዮጵያ ጋር በተለይ ኢትዮጵያ እና ኢትዮጵያ እንድንወድ አገር እንድንወድ ምንም አይነት የዘርና የሃይማኖት ልዩነት እንዳናንጸባረቅ በጎጥ በምን እንዳናስብ ሆነን ያደግነው እንግዲህ ሌሎች ችግሮች እንዳሉ ሆኖ የብሔሮች ብሔረሰቦች የሚለው እና ያ ትውልድ በዛ መልክ ያደገ ነው በሀገር ፍቅር ያደገ ትውልድ ነው ከሚገባው በላይ እንዲያውም ለሀገር የሚጨነቅ ትውልድ ነው ከነ ከልጅነቱ ጀምሮ ለዛም ነው ኢንፋክት በመስዋዕትነት ብዙዎች ያለቁት ከደሃም የምጡ ከሀብታም ቅድም አይ ቲንክ የጥላሁን ግዛውን ተወልደ ተቀሰው ጥሩ ነገር ነው እሱ አንድ ምሳሌ ነው ብዙዎች እንዲያውም የሀብታም ሊባሉ የሚችሉ የባላባት ልጆች የነበሩ ሁሉ ያንን የወላጆቻቸውን ሀብትና ሹመትና ክብር እየተው ለደሃ በማዘን ይነው እቺ ሀገር ማደግ አለባት ከድህነት መላቀቅ አለባት ከድንቁርና መላቀቅ አለባት ይያሉ ለዛ ሲታገሉ ነው የተማሪ እንቅስቃሴ ህይወታቸውን ያሳለፉት እዚህ ሀገር መጣው እንኳን አይቀሩም ነበር ተመልሰው ሄዳሉ ለውጥ ማምጣት አለብን ይያሉ እና ቀደም ብሎም ከኛ በፊት የነበሩትም ራሱ ከተማ ያፍቁን ብዙ ጊዜ የሚነሱ ሌሎችም እና አዲስ አበባ የመሳሰሉት ከፍተኛ ሆነ የሀገር ፍቅር ስትንሽም ቢሆን እንኳን የነበራቸው ናቸው ግን ሚያሳዝ ነው ምንድነው የነሱም ምኞት የዚህ ተማሮችም ምኞት ወደፊት ሊሄድ አልቻለ ይሄ ሁሉ ጊዜ መታየት ያለበት ይመስለኛል አሁን ስም ይጣፋው ብዙ ጊዜ የማርክስን የሌኒን የምናምን አመጣው የሚለው ነው እሱ አይደለም ወሳኙ እሱ በኋላ እንዲያውም ካብዮቱ ከፈነዳ በኋላ የመጣ ነገር ነው በብዛት አንድ እሱ ነው ሁለተኛ ከኢትዮጵያም አልፈው ለአፍሪካም ያስቡ ነበር ለአህጉሩ ያስቡ ነበር ይሄ ያን ጊዜ በ60ዎቹ መጀመሪያ አካባቢ እንደምታውቁት በታሪክ ከፍተኛ የሆነ የነጻነት ትግል ከቀኝ ግዛት ነጻ ለመውጣት የሚካሄድበት ጊዜ ነው የነበረው ከ50 ዓመት ምርት መጨረሻ ጀምሮ እስከ 60 ኢንፋክት በ60 አካባቢ ከ10 በላይ የሚሆኑ ሀገሮች ናቸው ነጻ ያወጡት ኢትዮጵያ ደግሞ በዛ ላይ ከፍተኛ ሚና ለንጉሱ ክሬዲት ቅድም ሰጥቻለሁ ከፍተኛ ሚና ተጫውተዋል ግን ቀስ በቀስ የኢትዮጵያም ተማሮች ለአፍሪካ ራሱ መነሳሳት ነው የጀመሩት ለምን የምዕራባውያን ሀገሮች በተለይ የአሜሪካ የእንግሊዞች የመሳሰሉት በአፍሪካ ላይ ቅኝ ግዛትን በማስፋፋት ዘረኝነትን ራሱን እንደገና በማዳበር በደቡብ አፍሪካ በመሳሰሉት ብዙ ግፍ ነበር የሚሰሩት የነበረው በአፍሪካ ብቻ ሳይሆን በሶስተኛ ዓለም በሙሉ በአንጻሩ ሌሎች ሀገሮች ደግሞ በተለይ እነ ቻይና እነ ሩሲያ የመሳሰሉት ደግሞ ያኔ ሶቪየት ዩኒየን ራሷ በሆነችበት ይረዱ ነበር እነዚህ ነጻ የሆኑ ሀገሮች ያ ነው እንዲያውም አንዱ ወደ ማርክሲዝም እንዲያዘነብሩ ያደረጋቸው ያ ደግሞ በኢትዮጵያ ብቻ አይደለም በአለም በብዛት በሙሉ አሜሪካም ሳይቀርራሉ በተለይም በታዳጊ ሀገሮች የከነጻነት ትግል ጋር ስለሚያያዝ ኢምፔሪያሊዝም መቋቋም አለብን ስለሚባል የሶሻሊስት እንትን አስተሳሰብ የሚለው ሰጥቶ እየገባ ነበር በወጣቱ ኢንፋክት እንደ ሆች ምን እንደ ቸጉቤራ የሚለው አሁን የሚያሾፉበት አንዳንዶቹ ትግሉን ትመራ የሚለው ሁሉም ዘምረው የነበረው አንዱ ምንድነው አሲስተንስ ለምናይ ነው ይሄ ኢምፔሪያሊዝም የሚባለው ኢኖ ቬትናም ውስጥ ከፍተኛ የሆነ ጉዳት እያስከተለ ነው የነበረው የዓለምን ወጣት በሙሉ ያንቀሳቀሰው እሱ ሆችሚን የሚጠቀሰው አንዱ ለዛ ነው ያ ደግሞ ከአፍሪካ ጋር በቀጥታ ይገናኛል ምክንያቱም ምዕራባውያኖች ናቸው አፍሪካንም እንደዛ የሚያስቸግሩት የነበረ እና ያ ትውልድ በእንደዛ አይነት እንትን ነው ስሜት ግለት ነበረ የተነሳው ኢትዮጵያን ለማሳደግ እኔ እንዲያውም ትዝ ይለኛል ኤሌመንተሪም ሃይ ስኩልም ሆነ ለምንድን ነው ኢትዮጵያ እንደ መስኮብ እና እንደ አሜሪካ ያልሆነችው እሱ ነበር የሚቆረቆረን ሁሉ ጊዜ ማደግ አለባት ምክንያቱም ስንማር ያደግነው ወደ ሃይ ስኩል ምናም እስከምንመጣ ድረስ ትልቅ ሀገር ነች እቺ ሀገር የሚል ነው ባይምሯችን ያለው ገባ ብለን መጽሐፍ ማንበብ ምን ስንጀምር ዩኒቨርሲቲ አካባቢ ስንመጣ ምን ስንል ድህነቱን ይሄ ድንቁርናውን ወደ ኋላ መቅረቱን ያን ሁሉ ስናይ ያኔ ነው ቁጭት መያዝ የሚጀምረው እንደዛ ነው ያ ትውልድ የነበረ በቁጭት የሚነሳሳ ሀገሩን መቀየር የሚፈልግ ድህነትን ማጥፋት የሚፈልግ ድንቁርናን ማጥፋት የሚፈልግ የዛ አይነት ትውልድ ነው የነበረው እና ይሄ ራሱ ይሄ የማርክስ ሌኒን የሚለው የሪዮት ዓለሙ
እንዳልኳችሁ በኢትዮጵያ ብቻ ሳይሆን በተለይ በታዳጊ ሀገሮች ላይ ተጽዕኖ አድርጓል። ለምን ቢባል በዋነኝነት እነዚህ ሀገሮች በተለይ ስም የተቀበሉት የታዳጊ ሀገሮችንም መርዳት የሚረዱት እነሱ ስለነበሩ አሉ። ዋናው አትራክት ያደረገው ወደ ምዕራብ በኩል ሊያመጣ የሚችል ነገር ብዙ የሚስብ ነገር አልነበረም። በተለይ በፖለቲካ ያመጣ በሳይንስ በቴክኖሎጂ በመሳሰል ሌላ ጉዳይ ነው። የአሜሪካ ራሷ ወደ ጨረቃ ሄደችበት ጊዜ ነበር። ያይሆን በርሱ ያን ጊዜ እንዴት አይነት እንትን ነበር ያደረብን በአሜሪካን ሳይንስ እና ቴክኖሎጂ በመሳሰል። ግን በፖለቲካ በሚመጣበት ጊዜ አንደኛ ይህን መንግስት ራሱ ፊውዳል ስርዓት የሚለውን ይደግፋል። ደግሞ የሚደግፉበት ደግሞ አሁን ድረስ እንደሚያደርጉት ለራሳቸው ጥቅም በሚል ነው። ያን ደግሞ ተማሪዎች ወጣቱ አይቀበልም። ለምን ይቺ ሀገር መላቀቅ አለባት? ከድህነት መውጣት አለባት? ለምንድን ነው እንደዚህ የሚያደርጉት በሚል ቁጭት አለው፣ ቅሬታ አለው። በዚህ በምዕራባውያን ሀገሮች ነው ያ ነው የነበረው እንግዲህ በዛ ትውልድ አካባቢ። እና ስለዚህ ያም ሆኖ ግን ስህተት አልሰራም ወይ ይሄ ትውልድ ማለት አይደለም። በተለይ አብዮቱ ከፈነዳ በኋላ አይ ቲንክ ቅድም ተወልደ እንዲያውም እንዳንከራከር በሚሱና በያፍራ አልከዋለ እሱን ወደኋላ የምንመጣበት ሚሻል ይመስለኛል። እና ከዛ በኋላ ዳይናሚክሱ ተቀየረ። አብዮቱ ከፈነዳ በኋላ በተለይ ራሱ የብሔር ጥያቄ የሚለው የዋለልኝ እሱ ሊነጋገርበት እንችላለን ብዙ ጊዜ ይቀርባል። አሁን ዋለልኝ ልክ ሀገሪቱን በቃ ምስቅልቅሎን አወጧት እንደሄደ ይሄ ሁሉ የብሔር ችግር ያመጣብን እሱ ነው የሚል በማያስፈልግ እንትን ዘለፋ ሞገሳም ይደረግበታል። ግን የዋለልኝ ያመጣውን ሀሳብ ራሱ ማዳበር ይቻል ነበር። እውቀት ካላቸው ምሁራኑ ትውልዱ መቀናት ይችላል፣ መብቱ ነው። ምንም የሚያግደው ነገር የለም። እና ሌሎች ሀገሮች ለምሳሌ ቅድም በፈረንሳይ ብዙ ደጋግመን አንስተናል፣ ወይም በሩሲያ የተማሩ አሉ። አንዱ ሀሳቡን ሲያመጣው ሌላው ያዳብረዋል፣ ያስተካክለዋል። ምክንያቱም ችግሩ ጥያቄውም አሁንም ያለ ነው። በጣም የሚገርመኝ ሁልጊዜ የኃይለ ሥላሴ ዩኒቨርሲቲ አንድ ብቻ ነው የነበረው በሀገሪቱ። ምናልባት ተደማምረን በተማሪው ቁጥር 10,000 ምናምን ቢሆን ነው እንጃ፣ ከዛ በላይ ብዙ ሄድም አይመስለኝም። ግን በሀገሪቱ ላይ ያመጣው ተጽዕኖ በጣም በጣም ከፍተኛ ሆን ተጽዕኖ በሀገሪቱ ታሪክ ላይ ደግሞ ዩኒቨርሲቲው እንዳጋጣሚ ሆኖ በእኔ ጋር እድሜ እኩል ነው። እኔ ስገባ ኃይለ ሥላሴ ዩኒቨርሲቲ 18 ዓመት ነበር፣ የኃይለ ሥላሴ ዩኒቨርሲቲ 18 ዓመቱ ነበር ገና። እና በጣም የሚገርመኝ ነገር እንደዛ ትንሽ ቁጥር ኖሮት ግን እንደዚህ አይነት ህሊና ያላቸው በጣም በጣም አርቀው ሊያስቡ የሚችሉ ስህተትም እንኳን ቢሰሩ ሀገራችን መቀየር እንችላለን የሚል ትውልድ በዘር በሃይማኖት በብሔር በምን ያልተበከሉ ማፍራት መቻሉ ያ ዩኒቨርሲቲ ሁልጊዜ ይገርመኛል። አሁን እስከ 40-50 ዩኒቨርሲቲ አለ ተብሎ እንደዚ አይነት ነገር እንኳን የለም። ይህ ሁሉ ችግር እያለ ዩኒቨርሲቲ ተማሪዎች አሁን አይንቀሳቀሱ፣ እንዲያውም በዘር እና በእንትን ተከፋፍለው ሌላ እንትን ውስጥ ነው ያሉት፣ ወደኋላ የቀረ ትውልድ ነው ያለው። እና ያ ትውልድ ስህተትም ቢሰራ እንኳ ትልቅ ነገር ለመስራት ነበር ያለመው፣ ራዕይ ነበረው። ለዛም ነው ህይወትም ሰውቶ ሄደው ስህተቱ ሰርተዋል ወይ። ኢንፋክት ስህተቱ እንዲያውም ብዙ የጎዳው ትውልዱን ነው። በጀብደኝነት በቆራጥነት በብዙዎቹ ህይወታቸውን አጡ። ብዙዎቹ እንዴት አይነት ጭንቅላት ያላቸው የነበሩ የሀገሪቱ ክሪም ሊሆኑ የሚችሉ ሊያሳድጉ የሚችሉት ነው። በደርግም ተፈጁ፣ ከዛም በኋላ አሁን የምታዩት ነው እንደዚያ በወያኔ በመሳሰሉት። እና ትልቅ ጉዳት ያስከተለው በኋላ ምናልባት እንወያይበት እንችላለን፣ የአብዮቱ ጉዳት መዘዞች እናንትን የሚለው እዚ ላይ ላቁ። እንደዛ ነው እኔ የማየው። እንግዲህ በዚህ ላይ ያቆማለን። እሺ ፕሮፌሰር ኃይሌ። አዎ እኔ ብዙ ሊቆይ የምችል አይመስለኝም፣ ምክንያቱም 2 ሰዓት ነው አላችሁ። አይ ያው ሰዓቱ ስለሄደ ሳንወያይ እንደፈዋለን፣ መጥፋታችን አይቀርም። አብዮት ሲመጣ ጊዜ ወደኋላ እንዴት ነው? ምን ነው እስከ 5 ነበር የወሰንኩት፣ ወደ 6 ደርሷል። ይሄ ትውልድ አገር ወዳድ ነው። እኔ ግን ሀገር ጠሪ ነው የምለው። ሁለት ነገር አናደባልቅ። በኃይለ ሥላሴ ዩኒቨርሲቲ ተምረው ወደ ከፍተኛ ደረጃ ደርሰው ለሀገር ታላላቅ ነገር የሰሩታል። እነዚህ በመንገድ ላይ ወጥተው አልጮሁ፣ ዳውን ዊዝ ኢምፔሪያሊዝም ምን አላሉም። እነዚህ ተማሪዎች የረሱት ነገር ቢኖር ኢትዮጵያ በጣሊያን በተወረረች ጊዜ እንዴት ተሸነፍን በምለው ቁጭት አፄ ኃይለ ሥላሴ እና መኳንንቱ የተሸነፈ እኮ ዘመናዊ መሳሪያ በማጣታችን ነው። ታዲያ እነዚህን ዘመናዊ መሳሪያ እንዴት ነው የምናገኘው? የዘመናዊ ትምህርት ቤት ሲካሄድ ነው ብለው ትምህርት ቤት ከፈቱ። በዛ ትምህርት ቤት የተጠየቁትን እና የተፈለገው ዕደ ጥበብ ተምሮ ከአውሮፓውያን ጋር የምትፎካከር የምትወዳደር ኢትዮጵያን መፍጠር ነው። እነሱ ግን ብዙዎቹ የሕክምና የኢንጂኒሪንግ የምን ናቸው። አንዳቸውም እነዛ ተማሪዎች የመንገድ ላይ የሚጮው ዳኑስ ኢምፔሪያል የሚሉ
የታሪክ ተማሪ ቢኖር እኔ በጣም ይገርመኛል አንድ አለ አንድ ትዝለኛል እሱም አሁን እየተጸጸተ ነው የሶሻል ምንድን ነው የፊዚካል እንትን ትምህርት የተማሩት ናቸው በዚህ ምክንያት የሰውን እድገት ከተፈጥሮ ዋዊ እድገት ነገሮች እድገት ጋር አሳው ግንታ ማን ነው ሰውየው ቢነግሩን ሶሪ አቋርጥኩት ይሄ አንድ አለ ያሉት አለ እኔ እንዳልሆን ቋቃለሁ እናም የታሪክ እኔ የታሪክ ስናይ ሰውየው በደለበት ቦታ በጣቱ እንትኑ አንድምታው አንድ የታሪክ ተማሪ ብቻ ነው ያለው ማለት ሌሎቹ የታሪክ ተማሪ ስላሉ ሌሎችን አላቃቸውም ሌላ አንድ ሌላው ይችላል እኔ ከማቃቸው ማለት ነው ማለት ስለ ታሪካቸው አንብብ ያለው ስለ ኢፒአርፒ አንብብ ያለው አክቹአሊ እውነቱን ለመናገር እኔም የኢፒአርፒ የኒባብ ክበብ አለ ወደ ኒባብ ክበብ በየቀኑ ይሄዳል በየቀዳሜው ይሄዳል አባል ነበርኩም አባልነትንም የተውኩት አባል አይደለም ይቅርታ አባሉን ብለውኝ እኔ አባል አልሆነም ምክንያቱም ቪዲዮዎች መሰሉ በየተሰበሰቡ በስብሰባ መዝሙር ይዘምራሉ ይጮሃሉ ምን ይላሉ እኔ በእነዚህና በደርግ መካከል ምንም ልዩነት ለማለት አልቻልኩምና አባል ሆነ ስሉ ይህን አባል ከመሆነ በፊት አንድ ገጠመኝ ነገር ነበረ ኢፒአርፒ የኢትዮጵያ ህዝብ አፍ እንደመሆኑ መጠን ስተት አይሰራም ስሉኝ እኔ ኦ ብዬ እንዴ ምን ነው ኢፒአርፒ ዛሬ ደሞ የሮማ ጳጳስ ሆነ ወይ ብያቸው እዛ በኋላ በማግስቱ አባረሩኝላ ሲያባሩኝ እንግዲህ ታሪኩም ሊነግራችሁ በጣም ይገርማል እንኳን ኢትዮጵያ ውስጥ አልነበርኩ ሁለተኛ ደግሞ ከነዚህ ህፃናት ጋር መሰባሰቤ በጣም ያሳዝናል ትላልቆች መስላችሁ ይነበረ አንዳንዶቻችሁ ፒኤችዲ ያላችሁ ኤምኤ ያላችሁ ምን አላችሁ ግን አተሳሰባችሁ ግን ከህፃናትማ የሚሻል አይደለም ብዬ ወጣው ከዛ በኋላ በአመቱ እንደተከፋፈሉ ሰማሁ እንግዲህ እንደዚህ ሰዎች ናቸው ሲጮሁ የነበሩት ኢትዮጵያ አጼ ኃይለ ሥላሴ ዲያ አላደረጓትም ዲያ ሀገር ነው የወረሷት ያቺን ዲያ ሀገር ለማዳበር ከአውሮፓ ጋር እንድትፎካከር እንድትቀዳደም አድርጓታል ለዛ ምስክሩ ምንድነው በ1970 ዓመተ ምህረት ላይ ሄንሪ ኪሲንጀር ኢትዮጵያን እንዴት ማዳከም ይገባናል በሚል ጽሑፉ ለስቴት ዲፓርትመንት ያቀረበው ነገር አለ ይሄ ምንድነው ኢትዮጵያ አሁን በሚትገሰግሰው የስልጣኔ እርምጃ ከሄደች ከፍተኛ ጠንቅ ትሆንብናለች ወደዛ ደረጃ ከመድረ ምክንያቱም ከአለም ባንክ የተበደረችውና የተዘፈቀች ሀገር አይደለችም እንደሌሎቹ በዚህ እርምጃ ከቀጠለች ለአሜሪካ ከፍተኛ ጠንቅ ስለምትሆን ካሁኑ ማሰብ አለብን አማራውን ከአማራ ጋራ ትግሬውን ከኦሮሞ ጋራ ኤርትራውያን ከደቡቡ ጋራ እንደዚህ ይያል ካላጣልና ናቸው በስተቀር የቀይ ባህርን ንግድ እና ዘይት ልናጣ እንችላለን ብሎ እንትን እቅድ ፖሊሲ አወጣል ያንን ኢፒአርፒዎች ማን ነው ወያኔዎች በግብር ላይ አውለውታል ማለት በጎሳ ከፋፍለን ከእንግዲህ የምትጠቀማት ቃል ለዘላለም ከሀገሯ የረብሻና የርስ በርስ መነቋቆርና መጣላት እንዳይለቃት ማድረግ አለብን ብሎ ነው የጻፈው እንግዲህ ኢትዮጵያ ምን ያህል ትራመድ እንደነበረ ያሳያል እንግዲህ ተማሪዎቹ ዩኒቨርሲቲ የተከፈተላቸው አውሮፓ ያነጻነታችን ለመጀመሪያ ጊዜ ሊገፉ የበቁት በቴክኖሎጂ ስላልመጠቅ ነው እናንተ ሄዱና ያንን ተማሩ ነው አሉ በዚህ ምክንያት ታሪክም በደንብ አልተማሩም ትልቅ ስህተት ነው የሰሩት ወመከራል አሜሪካኖች በ1920 ዓመተ ምህረት ላይ ትምህርት ስታስተምሩ ሳሉ የአውሮፓን አትከተሉ የፈረንሳን አትከተሉ የጀርመን አትከተሉ መከተል የሚገባቸው የኢትዮጵያን ነው ብቻ ብሎ አጠንቅቆ ሰጥቷቸው ነበር ኢትዮጵያን ግን ያንን አልሰሙ እንግዲህ ሃ ብለው ጀምረው ወደ ቶሎ ብለው የአውሮፓን ስልጣኔ ለማለት ቴክኖሎጂ ለመንጠቅ ብለው ነው የተላከው እነዚህ ተማሪዎች ግን ያንን ለማሩ አልፈልጉ የፈለጉት ምንድነው sultanun indet qemtenenya nuwsed ይሄ feudal አሁን ደጋግሞ feudal ስለ አስማለው እኔ feudal ምን መሆኑንም አልገባኝም ብዙ ስለ feudal አጥንቻለሁ ግን feudal እንግዲህ በfeudal ያለ ሀገር ቢኖር አውሮፓውያን ናቸው ፈረንሳ ሀገር ለበመጠኑ ደግሞ እንግሊዝ የቀረው ደግሞ ያው ናፖሊዮን እስከመጣበት ጊዜ ድረስ የቀረው አውሮፓ ማለት ነው በኢትዮጵያ ፊውዳሊዝም አለ
በጣም የሚያጠያይቅ ነው። የሚያጠያይቅ ብቻ ሳይሆን የውሸት ውሸት ነው። ምክንያቱም በኢትዮጵያ ውስጥ ፌደራሊዝም የሚባል ስርዓቱ አይፈቅደውም። የህብረተሰቡ አወቃቀር አይፈቅደውም። ምክንያቱም ፌደራሊዝም ማለት ከአንድ እርከን ማለት ከሶስቱ ክፍል ወደ ሌላው ሊታረፍ አትችልም ነው። ለኢትዮጵያ ግን ከታች ጀምሮ እስከ ትልቁ ማዕረግ ድረስ ሊሄድ ይችላል። አጼ ቴዎድሮስ የተራ መሳፍንት ልጅ ናቸው፣ ግን ንጉስ ለመሆን በቅቷል። ሌሎችም እንደዚህ ያየናቸው እንደሆነ በብዛት አሉ። በዚህ ምክንያት ቃላቱ አጠቃቀሙ ራሱ ከአውሮፓ የተበደረ ስለሆነ ምን መሆኑን የማይረዱ ተማሪዎች ናቸው። ቢሮክራት ካፒታሊዝም፣ ዚስ ካፒታሊዝም፣ ዚስ ፕሮሌታሪያዝም። ምን ፕሮሌታሪያት በኢትዮጵያ ውስጥ አልነበር? የለም። የሌለውን ነገር እኮ ነው የምታስተምረን ሳለ እነዚህ ተማሪዎች በዚህ በሎንዶኑ ክላብ እንደዚህ ሲናገሩ እነዚህ የሚኖሩት የት ሀገር ነው ነው ይለ ነበረው። እኔ ለብቻ ያፈን ከፍቼ የት ሀገር ነው የሚኖሩ እነዚህ? ምክንያቱም በጣም የሚገርም ነው። ተማሪዎቹ ጭንቅላታቸው ስለታጠበ ከዛ ረጋ ብለው ወጣ ብለው ነባራዊ ሁኔታ ፕሮፌሰር አይሌል ምናልባት ጨምረህ ብታየውና ብታጠቃልለው ቀጥሎ ወደ ታቦር። እሺ እሺ። በዚህ ምክንያት ያገር ፍቅር የላቸውም። እነዚህ የሚጠውቁ የነበሩት የሀገር ፍቅር በፍጹም የላቸውም። እሺ፣ ተማሪዎቹ ያው የውጭ ተጽዕኖ ነው የሀገር ፍቅር የላቸውም እንደዚህ በሚል ገልጸዋል። እና አንዳንድ የቃላት አጠቃቀምንም ያነሳኸው አለ። የሚያነጋግሩ ፊደሪዝም ነበር አልነበረም? ጥላቻ ነው ያስተማሩት። ጥላቻ እንመጣበታለን። አንዴ ጨምረህ እንድትሄድበትና እንድታጠቃልለው ነው። ወደ ሌላም ሰው ማለፍ ስላለብኝ ማለት ነው። እኔ ሊሄድም ስለምፈልግ። እሺ፣ በነገራችን ላይ ያው ሰዓቱ የተገፋው እንደውም አስቸግሬያቸው አቶ አብዮንና ታቦርን በአንተ ምክንያት ነበር። አሁን ደግሞ አንተነ የፈጠንከው ትንሽ ያመለም ግን እንደው አጠቃለው። እሺ፣ ያልታየ ጨቋኝናጨቋኝ ነው እና አንድ ላይ እንድትመልሰው ማለት ነው። አቁመውና ልጨምርበት። ምክንያቱም የተማሪዎቹ ጉዳይ ብቻ አድርጎ የማየት ነገር እያስተዋልኩ ይመስለኛል። ምናልባት ከተሳሳትኩ ታርመኛ አለ። ጥራዝ ነጠቅ በሆነ ሁኔታ የውጭውን እንደዚህ ብለህ የገለጽከው ነገር አለ። አንዳንድ ቃላት አነጋጋሪ ቢሆኑም በትክክል በቦታቸውን የተጠቀሟቸው አይደሉም የሚለው ነገር እንዳለ ሆኖ አብዮቱ ላይ ግን ተሳታፊ የነበሩ ጥያቄ ሲያነሱ እንደዚህ የነበሩት ያው ተማሪዎቹ ብቻ አልነበሩም። እነሱ እንደው የውጭውን አምጥተው ነው እንኳን ብንል ሌሎቹስ? ቅድም የገለጽከው ነበረ አስተማሪ፣ ተማሪና ወታደር ብቻ ናቸው በሚል ማለት ነው። ግን እነሱ ብቻም አልነበሩም። ሰራተኞች፣ ለምሳሌ የእስልምና ሃይማኖት ተከታዮች፣ የተለያየ ህብረተሰብ ክፍል፣ ሴቶች፣ እንደዚህ ተሳትፎ የተደረገበት ጥያቄ ሲቀርብበት የነበረ ነገር ነው እና እንደው ከውጭ መጥቶ የውጭ የመጡ ቃላትን፣ ጽንሰ ሀሳቦችን ትክክልም በሆነም ባልሆነም መልኩ ተጠቅመውታል እንደዚህ በሚል የሚነሱ ቅድም ያነሳውን የፊውዳሊዝምን ጉዳይ ጨምሮ የተለያዩ ነገሮች ማንሳት ሊቻል ይችላል። ነገር ግን ጥያቄዎቹ የተማሪዎችና የተማሪዎች ብቻ አለመሆኑ እና መሬት ላይ ያሉ የተለያዩ ችግሮችን ሲያነሱ የነበሩ የተለያዩ የማህበረሰብ ክፍሎች መኖራቸው እንደ ጉዳዩን አሁን በታየው መንገድ ብቻ ማየት ይገባናል ወይ የሚለውን እሱን ጥቂት በልበትና ወደ ታቦር ልሂድ። እንግዲህ ሴቶች እንግዲህ አዲስ አበባ ተሳትፎ ይሆናል፣ የተማሩትም ተሳትፎ ይሆናል። አዲስ አበባ ውስጥ ብዙ የተሳተፉ አሉ፣ ታክሲ ነጂዎች አሉ። ምክንያቱም 10 ሳንቲም ስለተጨመረባቸው ነው። አፄ ኃይለ ሥላሴ ምንም ማድረግ አይችሉም። ምክንያቱም የዘይት በግብፅና በአረቦችና በእስራኤል ውጊያ ምክንያት ይሄ ድርጅት ሲያቋቁም ፔትሮሊየም ድርጅት ሲያቋቁሙ ዋጋው ከልክ በላይ ከፍ አለ። በዚህ ምክንያት ንጉሠ ነገሥቱ ምርጫ አልነበራቸው። ሌላው ሰራተኛ በመንግስትና በግለሰብ ደረጃ የተቋቋሙ ድርጅቶች እና መስሪያ ቤቶች የሚሰሩ ተሳትፈዋል። ግን ምን ያህል ተሳትፏቸው ምን ያህል ነበረ? ምንድን ነው እየጠበቁ? ኑሮ ከፍ ስላለ አስቸጋሪ ስለሆነ ችግሩ የሚፈታቸው መስለው ነው እንጂ ኃይለ ሥላሴ ይውደቁ፣ ይገደሉ፣ ስርዓቱ ይፍረስ በሚል አስበው አይመስለኝም። ግን ጥናት ስላልተጠና ስላልተደረገ በዚህ አስተያየት ነው መስጠት የምንችለው እንጂ አይ አልተሳተፈም። ሌላው የተባለውን ለምሳሌ እነ ከሌም ተሳትፈዋል ነው። ለምንድን ነው የተሳተፉት? ምን ምን ጥያቄ ነው? ሁሉም የየራሱን ጥያቄ ይዞ የየራሱ ጥያቄ ይኖረዋል። አሁን ለምሳሌ
ብዙዎቹ ቦዘኔዎች ወደ ሁመራ ሄደው እን ከአዲስ አበባ የተወሰዱት ያን ስራ ስላን ወደዱ መልሶ አዲስ አበባ ተመልሶ መጣው እነዛ ተሳትፈዋል የየራሱ ችግር አለው ግን ችግሩን የፈጠረው የስርዓቱ አይደለም የጊዜው ሁናቴ የፈጠረው ነው ስርዓቱ ይልቅስ ችግሩን ሊፈታ ከማንኛውም መንግስት አሁን ካሉት ከሱ በኋላ ከመጡት መንግስት ከማንኛውም መንግስት ይበልጥ ጥሯል የተቻለ ነው አድርጓል ግን እድሜ ስለተጫነባቸው ያው የርስ በርስ ሽኩቻ ስለነበረ ተደማምጦ መስራት ስላልቻሉ አንደኛ ደግሞ ቁልምጫ ስለነበረ ዋናው ቁልምጫ ነው ምክንያቱም አፄ ኃይለ ሥላሴ እነዛን የደርግ መሪዎች ቢመቷቸው ኖሮ የሁሉ ጣጣ ባልመጣም ነበር ግን የለም ታገሱ ምንም አያደርጉም የኛ ልጆች ናቸው የትም አይደርሱም ይያሉ ስለማመጣቸው ባብሩ ጥሏቸው ሄደ እንግዲህ ይሄ ነው ሁናቴ እንጂ አብዮት በኢትዮጵያ ውስጥ የአብዮት ምልክቶች ነበሩ ግን አብዮት ነበር ብዬ ልናገር አልችልም የወታደር የመንግስት ግልበጣ አለ በስልጣኑ ሊቆይ ስል ከነታንዛኒያ እየቀዳ አንድ አንድ የሶሻሊስት ህብረተሰባውነት እነት ዝለኛ አንድ ጓደኛችን እንዴት ነው የመረታ ዋጅ ያደረጋችሁ ኦ ሌሊቱን በሙሉ እኮ በካምባቲኛም በአማርኛም እየተረጎም ነው ያደረነው እኛ ነን አለኝና ኦ ለካስ ከታንዛኒያ ነው የተረጎማችሁት እንጂ በኢትዮጵያ መረት ላይ ተጠንቶ የተደረገ አይደለም ሁሉም ቅጂ ነው ቅጂ ደግሞ ያገበ አባቶቻችን ብለዋል አባቶቻችን ብለዋል የሀገሩን ሰርዶ በሀገሩ በሬ ነው አሉ የኢትዮጵያ ሁናቴ አሁን ይደረግ ለምሳሌ አፄ ኃይለ ሥላሴ ከመውደቃቸው በፊት ያደረጉት የጥናት የመረት ጥናት ውሳኔ በግብር ላይ ቡል ኖሮ ያ አሁን ሞተ ከዛ አብዮቱ በኋላ ሞተ የተባለው በ8 እና በ10 ሚሊዮን የሚቆጠር ህዝብ ባልሞተም ነበረ ሀገሩም አሁን በስልጣን መጥቃ በቴክኖሎጂ መጥቃ ወደ ከፍተኛ ደረጃ በደረሰች እነዚህ አብዮተኞች ያመጡት ጣጣ እነዚህ እናውቃለን ማርክስ እና ሌኒኒዝም ነው ከፍተኛ ያተሳሰብ ምጥቀት ነው ብለው ሰውን ያወናበዱ የነበሩ ተማሪዎች ያመጡት ነገር ቢሆን ህብረተሰቡን መከፋፈል ነው ጨቋኝና ተጨቋኝ ካርል ማርክስ ማለት ሌኒን ማለት ሁለት መደብ ነው ሁለቱ ልዩ ልዩ የሚያልሙ በአንድ አልጋ የሚተኙ ልዩ ልዩ የሚያልሙ ግን ህልማቸው በፍጹም የማይገጣጠም አንዱ ጨቋኝ አንዱ ተጨቋኝ ጨቋኙ ለመጨቆን ነው የሚያስበው ተጨቋኙ ደግሞ ጨቋኙን ለማስወገድ ነው የሚያስበው ይሄንን ነው ያመጡት አሁን ጨቋኝ መፍጠር አለባቸው ምክንያቱም በኢትዮጵያ አይታይም አማራ ነው አሉ ከዛ ነው እስከበርቴ ቡርዡዋዚ ቢሮክራት እንጃ በኢትዮጵያ ያልተጠቀሙት ቃል ምን አለ ያንን ጥራዘነጠቅ ማለት ምንድነው የሚባለው ተርም ፔፐር ነው የሚባለው እዚህ ሀገር ለጽሁፉ የተሰጣቸው ነው በግብር ላይ ለማዋል የቻሉት እንጂ አስበውበት በስለው እሳቸው አሁን አቷቢ የተቀሰሱት ነገር አሉ። አንዳንድ የበሰሉ ሰዎች ነበሩ ግን ለሀገራቸው ነው የሰሩ ለፍቅራቸው ሀገራቸው ፍቅር ብለው ነው የሰሩት እነዚህ በዚህ ሀተታ ውስጥ አልገቡም ሀገሩን ለማሻሻል ነው የተጣጣሩት እነዚህ ግን ስልጣኑን የጨበጡት አሁንም ስልጣኑን የጨበጡት እነሱ መሆናቸውን መረዳት አለብን ምክንያቱም የሚለዩት በስልት ነው ምክንያቱም ኢፒአርፒ ባወጣው መግለጫ መሰረት የብሔር ጭቆና እንዴት መወገድ አለበት አንዳንዱ የቲፒኤልኤፍ እና የብሔር ብሔረሰቦች ጥያቄ የሚያራምዱ መጀመሪያ ብሔረሰቦች በራሳቸው ተቋቁሞ ከዛ በኋላ ወደ አንድነት መምጣት አለባቸው ኢፒአርፒ የሚለው ደግሞ መጀመሪያ ሁሉም ተባብሮ ጭቆናውን ያስወግድና ከዛ በኋላ ብሔር ብሔረሰቦች መብታቸው ይወሰናል ይላል እንግዲህ ምንድነው እዛ አልሸሸም እንጂ ዞራሌ ነው ይሄ ነው እንግዲህ ያመጡት ለፍትህ ቆሞ አይደለም የሀገር ፍቅር በፍጹም የላቸው የሀገር ፍቅር እንድትምርት ቤት ይያቃጣል አይሮፕላን በሰማይ ይያጋየ የሰው ፍቅር እንዴት የሀገር ፍቅር እንዴት ይኖራል ያንን ትምርት ቤት እኮ የሰራው መንግስት ተጨንቆ የዲሃ ገንዘብ ወስዶ አውሮፓውያን ነገዛቆ ከዲሃው ተበድሮ ወስዶ ከሌላው ተበድሮ ነው ይሄ የሀገር ፍቅር ከተባለ እነቱም የሞራል ጥያቄ በጭንቅላታችን ውስጥ እንዴት እንደተዛባ ነው የሚያሳየው ሌላ
زرنيا نتني عمتو النسونا جو يجيزيونا حسابنا يتكتر چنك اللي هاتي كويتا ستن أسوان تغنزوان أمزازنا نندن نهدنا إزاس لتبالي من دنو عند زوجيزي فتاليانو چمي أسوكوت نگرال عند تاليان قبري بميلان بتام طورو سهاي طورو نفاس باللبت كان يانتلاون كفتو يهدا እዛ አንዱ አየና እንዴ በዚህ ቀን እንዴ ጃንጥላ ታንጃብባል በፍጹም የሚገባ ነገር አይደለም ኖ እዚኮ አይዘንብም እኮ እዚ አይዘንብም ፓሪስ ግን ይዘንባል ለዛ ምክንያት ነው ያስኩት ልክ እነሱም እንደዛ ኖ እዚ ኢትዮጵያ የሚሉት ነገር የለም ግን በሩሲያ አለ በቻይና አለ በአልቤኒያ አለ ያንን ነው በኢትዮጵያ የሚሉት ነገር የለም እ ኢትዮጵያ የሚሉት ነገር የለም አንዳንድ ቃላትን አምጥተው ወይም አንዳንድ ሁኔታዎችን ከኢትዮጵያ ሁኔታ ጋር ለማስገባት ለመሰካካት ሲሞክሩ ማይገጥሙ ነገሮች ብለን ልናነሳቸው ምን ይችላልቸው አሉ። ግን ኢትዮጵያ ውስጥ ያሉ ጥያቄዎች ልክ አሁን የዝናቡ ዘየለም ብለው እንደገለጽኩ አይነት ምሳሌ ነው ወይ ይሄ ምሳሌ ኢትዮጵያ ውስጥ የለም እንዳልከው ነው ወይ ለምሳሌ ይሄንን ጥያቄ ይዘው የወጡት ሃይማኖት ከመንግስት አስተዳደር ይገለል እነዚህ ሙስሊም ሴቶች ኢትዮጵያ ውስጥ እንደዚህ አይነት ችግሮች ስለነበሩ አይደለም ወይ ዝም ብሎ እንደው የውጭ የመጣ ጥያቄ ብቻ ምን ነው ወይ ይሄ ኮኔ ያለ የተባባል ነው እንደው ይሄ ሊለወጥ ይችላል ወይ ጥያቄ ይሄ በቀላሉ ሊለወጥ የሚችል ነው አይ ደስ አይደለም አሁን ነው አስፈልግ አስፈልግም አብዮት አስፈልግም ባይነኝ ነው አኮ ግን ኢትዮጵያ ውስጥ ምንም በሌለ ሁኔታ አይነት ነገር እንደው የውጭውን አይነት ያያኛ ተጨቋኝ የለም አማራ ሲጨቁነኛ አላየንም አማራ የሚባል በየረሰብ መኖሩ ራሱ ወጥያቄ ውስጥ ነው እሱ ሌላ ጉዳይ ነው አሁን ያነሳከው ስፔሲፊክ ፖይንት ላይ ማለት ነው እንደሱ ያረግን ከሄድን እንችላለን ግን እንደው የውነት ያሳብ ጉዳይ ከሆነ ምን እንነጋገረው ከሆነ ያልከው አለ መጨረሻም ላይ ቀደምም ያልከው እንደው ዝም ብሎ ምሳሌ የሚሰጠው ማለት ነው የሌለ ነገር ነው ያመጡት አይነት ነገርና ኢትዮጵያ ውስጥ ምንም በሌለበት አይነት ሁኔታ እንደው ያመጡ እንተላማል ግን እነሱ የነሱን እንደው የሚያመጧቸው ቃላት ምናምን እንኳን ብንተው ችግሮቹን እንዴት ታያቸዋል ለሚለውን ግን ያው ደጋግሜ ለመጠየቅ ተገድጄ መልስ በቀጥታ አልተሰጠኝም ያባይ ያስተዳደር በደል አለ እኔ አልካድኩም ያስተዳደር በደል በህግና በሂደት የሚፈታ ነው አሁን ለምሳሌ እስላሞች በእምነት ደረጃ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ትክክል ይሁን ይሄ ያስተዳደር በደል ነው ይሄ በቀላሉ በሂደት የሚፈታ ነው እንግሊዞች ለምሳሌ እኔ እንደማቆ እንግሊዝ ሀገር ነው የኖርኩት ካቶሊኮች ቤተክርስቲያን በር ወደ መንገድ አድርጎ ለከፍቶ አይችሉ ኮሃላ ነው መከፈት አለባቸው ይሄ እንግዲህ እንግሊዝ ያደርገ የነበረው ከእስከ ቅርብ ጊዜ ድረስ ማለት በየሀገሩ የራሱ ችግር አለ አሁን ግን አርሞት የካቶሊክ ቤተክርስቲያኖች እንደማንኛውም ቤተክርስቲያን በሩን ወደ መንገድ እንትና አድርጎ ይከፍታል በእንግሊዝ ሀገሮች በጀርመኖች ሌሎችም ሀገሮች አንድ ዲሃ ተራሰውዬ ማለት ሰርድ ስቴት ነው መስኮት በቤት ውስጥ ሊሰራ ይችላል ምክንያቱም መስኮት በከሰራ ቁጥር ታክስ ግብር ይጨመርበታል ይሄ ያስተዳደር በደል ነው እኛ ጭቆና የምንለው ኢትዮጵያ ውስጥ እስላም ሊኖር አይችልም ይውጣ ምን ይሄ ጭቆና አይደለም የኢትዮጵያ ውስጥ እስላምና ክርስቲያን አብረው ኑሯል ተቻችለው ኑሯል ግን እያንዳንዱ ሀገር በደሩ አተሳሰብ ስናስብ ፈረንሳዮች በገለጣው በማንነታቸው ካቶሊኮች ናቸው ጀርመኖች በማንነታቸው ብዙውን ጊዜ እስከ ፍሬደሪክ ማነሱ እስከመጣ ድረስ ፕሮቴስታንቶች ናቸው ኋላ ግን ከስ ይያሉ የሁሉንም ሃይማኖት እየተቀበሉ አይ ካቶሊክም እኮ ምንድነው ጀርመን ሊሆን ይችላል ጣሊያንም እኮ ጀርመን ሊሆን ይችላል እንዲያሉ እየተሻሻሉ መጥቷል ይሄ በሂደት የሚፈታ ችግር አብዮት የሚያስፈልገው ነገር አይደለም እሱ ቀደም የጀመረው ፖይንት ነው ያ በደል አይደለም ያ ምንድነው ጭቆና አይደለም በደል ነው ያስተዳደር በደል እንለዋለን ጭቆና አይ ጭቆና ማለት ጣሊያኖች እስከሆኑ ማለት እስላሞች እስከሆኑ ድረስ በከኛ በታች መሆን አለባቸው እኛ ምን ይዞን sultaan መያዝ አለባቸው እኛ ወደ ምን ሄድበት መሄድ አለባቸው ይሄ ነው ጭቆና ኢትዮጵያ ግን እንደሷል ነበርም ነው የሚሉት ፕሮፌሰር የኩልነት ጥያቄው እኮ እስልምናና ክርስትና አሁን ልክ ኤግዛክት እንዳሉት እኩል አልነበረም የነበራቸው sultaan privilege
ያኮን አንዱ ያስነሳችሁ ጭቆና አሁን ስሙን ነው ምን የሚቀያይሩት እንጂ የሴቶችም እኩልነት አልነበረ ቀድም ሪዮት እንዳለችው ከወንዶች ጋር ጭቆና ነበር ጭቆና ማለት እሱ ነው እንግዲህ ይሄ ነው ከዚህ የተለየ ምንም ትርጉም የለው እኩልነት አልነበረም በእንደዚህ አይነት ክፍሎች ውስጥ የብሔሮችም የብሔረሰቦችም እንደዛው ነው ምክንያቱም ብዙዎች ብሔረሰቦች ሰውም የመጡበት አካባቢ የተረሱ ነበሩ ኢትዮጵያ መሆናቸው እንኳን አይታወቅም ነበር እና እኩል አልነበሩም ልክ እኔ ከአማራ ነኝ ከጎጃም ነኝ እንግዲህ ግን ወደ ደቡብ ሂጄ ያየኋቸው ብዙዎችን አላቃቸውም ነበር እኔ ራሴ ኑሯቸውም ደግሞ ቅድም ሪዮት ነች አይቲም ተወልደ ያለው ነገር ነበር አንዳንዶቹ ጥቁር ስለሆኑ እንዲያውም ሌላ ስም ነበር የሚሰጣቸው ነበር በኩል አይታዩም ነበር ያኮ ነው ጭቆና ማለት አዎ ይሄ ብዙ የሚያከራክር ነው ጭቆና ምንድነው በደል ምንድነው ሌላ ነገር ነው ምክንያቱም ይሄ በአንድ ጊዜ የሚለወጥ ነገር አይደለም ጊዜ የሚፈጅ ነው አውሮፓውያን 500 ዓመት ፈጅቷቸዋል ኢትዮጵያ ግን በ30 ዓመት ታድርግ ማለት ሀገሩን ምስቅልቅሉን ማውጣት ነው ልክ አሁን እንዳለን ማለት በዚህ ምክንያት ያንን የሚፈልግ ወይ በሰላም መንገድ ሊለውጥ የሚፈልግ ነው የትምሻለው ይሄ የምርጫ ጉዳይ ነው እንግዲህ እነዚህ በማርክስ ሌኒን የሚያምኑት ባንድ ጊዜ ማድረግ ነው አብዮቱ መጣ እንጂ ተማሮችም አላመጡትም ቀደም ቆደም ተዋይተንበታል አብዮቱ ፈነዳ እንጂ ተማሮች ስለለመኑት ስለጠየቁት ወይ ማርክስን ስለነበው አይደለም የመጣው እሱን አይ ቲንክ ተግባብተን ያለፈ መስሎኝ ነበር ይሄ ደግሞ ልዩነትም ቢሆን አልፈነዋል እሱን ነጥብና አሁን ምንም ያ በዋንኛነት አንድ ነገር ማለት ፈልጋለሁ አሁን ሰዎችን በጋራ ሆሊያስ ብል የሚችል ነገር ያሰምን ከሆነ የተነጋገርን ያለነው ለኔ ስተት ነው አሁን እውነታውን በቅንነት የነበረውን ስተት የነበረውን ውጤት አብረን ያያየን ከሄድን ነው ትርፍም እናመጣው የሚል የግል እምነት ስላለኝ ነው ምን ልፈልጌ ነው አሁንም ከማቆሙ ያልነሳ አንድ ድምጻዊ በጣም ታዋቂ ዘፈኖች አሉት እና የሆነ አደገኛ ኮንሰርት ሊሰራ መድረክ ተዘጋጅቶ እንትን አላለም አይሽ የራሱን የዘፈኖቹን ዋጋ በትክክል በህዝቡ ስሜት መለካት ሳይሆን ህዝቡን በምን አስጨዋለው የሚለው ላይ ሆነ ሐሳቡ የሱ ፍላጎት ማለት እና ጓደኛውን ያማከረው የትኛውን ዘፈን ይብዘፈን ይሻላል እንዴ ያንተ እንትን የሚሉት ዘፈኖች እኮ ወሳኝ ናቸው ለምን እነሱን አዘፍንም በጣም ይወደዳሉ እኮ ሲል አይ ህዝቡን አንድ ላይ ሊያስጮልኝ ሊያስጮህ የሚችል ነገር ነው የፈለግኩታል። ጓደኛው ምን ቢለው ጥሩ ነው? አሀ አንተ የዘፈኖችን ዋጋና ትርጉም አይደለም ማስጮህ ነው የፈለግከው። ስለዚህ አባዮሽን ዝፈና ነው። ምክንያቱም ሁሉም ሰው አባዮሽ ስትል ለምለም ይላል። አየሽ አብሮ ህዝቡ ከኔ ጋር ነበር የሚለውን ነው የፈለገው። እሱ አይነት አካሄድ የሚጠቅመናል መሰለኝ። ስህተቱን እውነቱን እውነት እያልተማምረን መሄድ ካልቻል አስቸጋሪ ነው። አሁንም እንደ ትውልድ እንደው እንደ መጨረሻ ትውልድ እንድናየው ነው። ከዛ ውጭ ግን አንዳንድ ነጥቦች ላንሳ። ለምሳሌ የነበሩ በደሎችን ችግሮችን በዝርዝር አብዮቱ ሲመጣ አብረን እንመጣበታለን ብዬ አስባለሁ። ግን ለጋሽ ኃይሌ አንድ ማስታወስ የፈለግኩት ነገር ምንድን ነው? የለውጡን ምክንያቶችና የለውጡን አምጪዎች ሁሉ ቦዘኔ ወይም በቃ የተቀዳ ነገር ብቻ አድርጎ ማጣጣሉ ትርጉም አለው ወይ ለነገም ህይወታችን ወይም ሀገራችን? ዋጋ የለውም። መልካም ነገሮችን ከውጭ የመኮረጅ ከሀገር እውነታዊ ነገሮች ጋር ያይዞ የማየት ልምድም አለ። ቀዳማዊ ኃይለ ሥላሴን ብናይ ከማይጨው ጦርነት በኋላ ነው የኢትዮጵያ አየር ኃይል ሊቋቋም ሲያስቡ ጠላት በአውሮፕላን ያደረሰውን ጥቃት በደል ተረድተው ሌሎችንም ተቋሞች ሲገነቡ አውሮፓን ሲጎበኙ ለሀገር ከሚጠቅመው ጋር እያደረጉ ነው። አብዮቱም ወይም እነዛ የለውጥ ኃይሎች ሁሉ ያመጡት ነገር የተቀዳ ብቻ አይደለም። ከራሱ ከማህበረሰቡ ይታዩ የነበሩ በደሎች አሉ። እንዴ ክብር ዘበኛ እኮ ጋሻ ኃይሌ የንጉሰ ነገስቱ የክብር ዘብ እኮ ነው። በምቾት የሚኖር ማለት አዛዦቹ እንግዲህ እንደሚያውቁት እነ ወርቅነህ ገበየሁን የሚያክል ሰው በእውቀትም በችሎታም በሚዛናዊነትም የማይታሙ ናቸው። በደልን ነው ግን የተቃወሙት። እነ መንግስቱ ነዋይ በደልን ነው የተቃወሙት። ለምን እንዴት የሚለው ዝርዝር ባንገባ እንኳን እንደ ማሳያ ምልክት ይሆናል። አንዳንድ በደሎች ምን ነበሩ የሚለውን ባጭር ምሳሌ ላስረዳ።
كم أقول النساء برقادر جنرال هايلي ملس ميبالو سونا بورو نا النساء النات كفلاتش ويم يمتوبت كفل بيهراوي توري بالا بيهراوي تور بوقت بنبرو هنيتا ياو كنقصة نقصتو يكبر زوجي عالوت ميستة عشو بوتان عدلون بايهون يتلاقي بوتا تدرقو يتايال ينقصو يكبر زب سلونه مالن كبر زبنيا كميلو جمبرو سلازي بغنة طور تمرت بيت سيب مارو كهولت ماتو هولت تباري جنرال هايلي ملس يهم بتككل انجو ماكو زو تاريك سلال اندما سايانو مانس كهولت ماتو هولت تماري عندن يوتان مان برغاد الجنرال هايلي ملس يكبر زبنياو تماري هولت تنيا سلووتا يعني أستماري أشوف مني لو أشوف الله عليه ملص يكبر مانوي نقصان عجسكو يكبر زب كبر زبني أوست إمتىو عندني هون أنا أنت ولا تني يا مهنا لب لا كبر سيبال تقوله بس يبلكو مسرور بركاته نقدر وتشيلنا على سانشر عندنا ما سايانه أنا ساو ولا توم يوكا تاچوم فرينو ما بلا كبر أنصار تقوله أي أنت ولا تني يا هون ያኛው አንደኛ ይሁን ሆኖ ተብሎ የተባለበት መንገድ ሁሉ አለ እንደዚህ አይነት በደሎችን ብዙ ነገሮችን ልናነሳ እንችላለን ፍጹም አናርገው ማለት በጎ ነገራቸው በበጎነት እንዳነሳ ነው ሁሉ ለሥርዓቱ መለወጥ ደግሞ ምክንያት ሆኖ ብዙ የታዩ ለውጦች አሉ እንዳሉት ጋሻይሌ የ10 ሳንቲም ነዳጅ መጨመርኩ አይደለም በወቅቱ የነበረውን የኑሮ ውድነትና የለውጥ ፍላጎት ያሳይ ነበር ሾፌሮች ወታደሮች ደግሞ ተጨምሩ ሲሉ መንግስ ሰራተኞች ጥያቄ ሲያቀርቡ እንደተባለው የነበሩት ጥያቄዎች መልስ ይፈልጋሉ ከጊዜው ጋር ሲባል አብዮቱ እንዲመጣ ምክንያት ሆኗል ያን የፈጠሩት ሁሉ ግን እንደተባለው ቦዘኔ ስራፈት ምናምን ብቻ አይደሉም ምክንያት አይናቸው ቀደም ቢያነሳውት ለአሁን ግዛውን ጨምሮ ቦዘኔ አልነበረም ተጠቃሚ ነበር እንደ ስራት ካሰብ ነው ማለት ሌሎችም በኋላ ላይ አብዮቱ ውስጥም የነበሩ ሰዎች ቀለጥ ያሉ የባላባት ልጆች ነበሩ በተለያየ መደብ ተሰልፈው ለውጡ እንዲበጣ ይታገሉ የነበሩት ከሱ አንጻር ቢታይ ጥሩ ነው ብዬ አስባለሁ ከዛ ውጪ ግን አብዮተኞቹስ እንዴት ይታያሉ ለሚለው ድክመታቸውን መጣበታለሁ ዋነኛነት እንግዲህ አብዮቱን ያመጡት ሲባል ደርግ ኢሃፓ መይሶን ዋነኛነት ከሚጠቀሱት ውስጥ ነው ምል ኦነግና ህዝባዊ ወያኔ ሀርነትን እዚህ ውስጥ ማልቀላቀላቸው ከጋሻይሌ ጋር ሐሳብ ያንድ ስለሆነ በህርተኝነትን ያመጡት እነሱ ናቸው ብዬ ስለማስብ ነው ምክንያቱም አንድ ምሳሌ ላንሳውን ባቶ አብዩ ባለበት እነዚህ አሁን የዘረዘርኳቸው ደርግን ጨምሮ ያፓም ይሶንም የራሳቸው ግራዘመም የተባለ አይዲዮሎጂ ይኖራቸው እንጂ በህርተኝነት አልነበረም ትግሉ አንድ ምሳሌ ባነሳ ለምሳሌ ኮሎኔል መንግስቱ ኃይለ ማርያም አብዮት አይሰድር ናቸው ወንድማቸው ኮሎኔል ጥላሁን ኃይለማርያም የሚባል ያፋ ነበር ዶክተር ንግስት አዳነ በይሶን ነበርች ወንድሟ ዮሴፍ አዳነና ቢኒያም አዳነ ግን ያፋ ነበር ጌታቸው ማሩ ያፋ ነበር መለሰ ማሩ የሚባል ወንድሙ ደርግ ነበር ስብሐት ነጋ ቅዱሳን ነጋ አባይ ወልዱ ሐዋሎም ወልዱ ስንል ግን ህዋት ውስጥ ነው እናገኛቸው እና በዚህ መልኩ ያሳቡ ትክክለኝነት ያሳቡ ስተት መሆን ሌላ ምን ከራከረበት ሁኔታ ሆኖ አብዮቱን አመጡት ከሚባሉት ውስጥ እንዲህ አይነት ስሜት ነበር በቀደም ተከተል ሁለታቸውን ወይም የሚደነቁበትን ነገር ቀድሜ ላንሳ ካልኩኝ ምንም ጥያቄ የሌለው አሁን ጋሻይሌም እንዲቆይ የፈለኩት ከአብዮቱ ጋር አብረን ብዙ ልንነጋገር እንችላለን እንግዲህ ደርግ የመሬት ዳላሹን ጥያቄ መልሷል ባግባቡ ነው እንዴት ነው የሚለው ዝርዝሩ ላይ ልንመጣ እንችላለን ዋነኛነት ሊነሱለት የሚገቡ ነገሮች ናቸው የከተማ ቦታና ትርፍ ቤታዎችን አውጇል አፈጻጸሙ ላይ ስተት ችግር ሊኖር ይችላል አድርጎታል የብሔር ብሔረሰቦችን እኩልነት አረጋግጧል የመሰረተ ትምህርት ዘመቻ ወይም የማህይምነትን ዘመቻ አረጋግጧል የሃይማኖት እኩልነት መጠሪያችን ይሄን ዳይሆን ያሉ ብሔሮችን የለወጠው ስማቸው ደርግ ነው አብዮቱ ነው ማለት ይችላል እነዚህ በበጎነት የሚነሱ ናቸው ደርግን በተመለከተ ያፓን ስናነሳ
ጠንካራ ያላማጥና ማላማውን እንደውደደው እንጥላው ድርጅት ፍቅር ወጥቶ ተዘመሩ ይሄዱ ሚስጥር ላለማውጣት ራሳቸው መርዘው የሚገሉ የድርጅት ፍቅር ሚስትም ከትምርትም ከስልጣኔም ከሌላም ማለት ከግላይ ምቾት አስበልጠው ያዩ የነበሩ ናቸው ሌላ ስተታቸውና ችግሩ ምን ነበር መለስበታለሁ በጎ በጎውን አንስቼ ሌላ ቀድም እንዳልኩት ወደ መይሶን ብንመጣ ማርክሲዝምና ሌኒኒዝምን በእውቀት ኢትዮጵያ ውስጥ ሐሳቡ ትክክልም ይሁን መጥፎም ይሁን በእውቀት እንዲስፋፋ ድርሻ ነበረው ተራማጅ ቤተ መጻሕፍትን በማቋቋም የካቲት 66 የፖለቲካ ትምህርት ቤትን በማቋቋም የጊዜያዊ ህዝባዊ ጽፈት ቤትን በማቋቋም ልዩነታችን አጥብን ከደርግ ጋር አብረን እንስራ የሚል ሐሳብ በማቅረብ የሐሳቡ ትክክል ነው አይደለም በኋላ ላይ እንመጣበት በዚህ መልኩ ያቻለሁ ለማንኛውም አብዮተኞቹን የሚለው ባጭሩ በነጥብ ላስቀምጥ የኖርዮት አመሰግናለሁ እሺ አመሰግናለሁ ወደ ያጠቃለለን እንድንይድ ሰዓታችን በጣም ስለሄደ ፕሮፌሰር ኃይሌ ነው አሁን አይደለ አይኔ ተራ ነው እ ኦ አንዲ በውዘ ነው አለካ አው ሶሪ ገናብዮቱ ሳይመጣ ዞረ አይ ነው እንዳይ ሄድ ፕሮፌሰር እንዳይ ሄዱ እንዳይ ወብለሽ ነው አይደል መሰለኝ የተከባከብ እንደዛ ነው ይመስላል እሺ ታንክ ዩ አይ ቲንክ ተወልደ ቅሮጥሮ አርጎ ያቀረባቸው እንዳልደግማቸው ከጊዜ አንፃር ግን አንድ ማንሳት ያለብኝ ነገር አለ ከአብዮቱ በአጠቃላይ ምን ልንማር እንችላለን የሚለውን በኋላ መጣበታለሁ በዝርዝር ግን ለፕሮፌሰር ኃይሌ ምናልባት አሁን በቅነት ላስታውስ መፈልገው ከውጪ ማምጣት ማለት ነውር አይደለም የሚያቀ አገሮች ይወራረሳሉ በታሪክም ብዙ አገሮች ተወራርሰዋል ለዛውም እንግዲህ እንደሚያውቁት ሃይማኖታችን ራሱ የክርስትናና የእስልምና ሃይማኖት ከዚህ አይደለም የበቀለ ከውጪ ነው የመጣው ክርስትና መጀመሪያ መጣ ቀጥሎ እስልምና መጣ አሁን ይሄ ሁሉ ምን ነጋገርበት ዲሞክራሲ ያን በፖለቲካ ኢትዮጵያ ውስጥ የበቀለ ሐሳብ ያለው ስነ ሐሳብ እንዲያውም ከድሮ ከስንት ያመት በፊት ከግሪክ ጀምሮ ነው ወደ ዓለም የተሰራጨው ስለዚህ ከውጭ መጣ ያሉ ብቻ በጭፍኑ በደፈናው ማርክስና መጣው እንደዚህ አድርገው ምናምን የሚለው ዋናው ከውጭ መምጣቱ ሳይሆን ያ የመጣው ሪዮት ዓለም እንዴት አድርጎ ከሀገራችን ሁኔታ ጋር ተገናዝቦ ወይንም ደግሞ ማይሆን ከሆነ አስቀርቶ እንዴት አርጎ ለውጥ ማምጣት አለበት ምክንያቱም አገር ማደግ አለበት የህዝቡ ጥያቄ ያመጣል የህዝቡ ጥያቄ መፈታት አለበት የነው ድህነት ድንቁርና በሽታ የመሰሰሉት መጥፋት አለባቸው ነፃነት ፍትህና ኩልን ደጋግመን እናነሳቸው መስፈን አለባቸው ለዚህ እንዴት አርግና አካሄደው በሚለው ቀድም አይቲንክ እርሶም ጀምረውታል ተወልደም አንስተውታል ከፍተኛ ሆኑ ስተቶች ነበሩ ከአብዮቱ በኋላ እሱን ዝርዝር አልሄድበትም ግን አንድ ነገር ከዚህ ጋር አብሬ ማንሳት መፈልገው ከዛ ከካይታብዮት የምንማራቸው ነገሮች አሉ ይመስለኛል አንደኛ የህዝብ አመጽ ወይም የትጥቅ ትግል ራሱ የግድ ለህዝብ ነጻነት ፍትህ እኩልነት ወይም ዴሞክራሲያዊ ስርዓት ያመጣል ማለት አይደለም ባንፈልገውም እንኳን አብዮት ቢመጣም ድሮ በወጣትነታችን ይመስልን ነበር አብዮት አብዮት እንል ነበር ነው በወጣትነት ሀት በነበርንበት ጊዜ አንዳንዴ በአማርኛም እንደሚባል አላቀም አብዮትን ሬቮሉሽን ሮማንቲሳይዝ እናረጋው ነበር በወጣትነታችን ችግሩን በሙሉ መፍትሄ የሚያደርግ መስለን ነበር አሁን በእድሜ ስለሰነበት አይተናል አሁን በእድሜም ስለቆየን ከተመክሮም አይተናል አብዮት ሁልጊዜ በተለይ በጥንቃቄ ካልተያዘ ጥሩ መሪ ከሌለው አንድነት ከሌለ ምሁራን ከሌሉ የተደራጁ ብዙ ጉዳት ሊያስከትል ይችላል የኢትዮጵያ እሱ ነው ያጋጠመው በተደጋጋሚ አምባገነኖች የመጡበት በመጀመሪያ ደርግ ቀጥሎ ወያኔ አሁን ደግሞ ያለው ችግር ከየካቲት በኋላ በዛ ባለፈው 50 አመት ተምረን አንዱ ትውልድ ካለፈው ስህተት እየተማረ የበቅንነት ያለምንም ማውገዝ እናንተን ያስተካከለ የሚሄድበት ነገር ቢኖር አገራችን የሁሉም ማጥስት አትገባም ነበር እና ያ ካልሆነ ችግር ያመጣል አይ ቲንክ ቅድም እንደገና ማሄድ ያስፈልግም አሁን የፈረንሳዮች ያኖር ሶም ያቆታል አንዱ የነሱ ትልቅ ጥቅም የነበራቸው ምንድነው ምሁራን ነበሩ ወደም ከራሱ ከዚህ ሰርፍ ከሚባል ከፔዛንት ከሚባል ጋር አብረው ሲነሱ ግን እነሱም ጋር ብዙ መስቅልቅል ነበር ደም መፋሰስ ነበር እንግዲህ ነሮስ ቴር እና ሚሚሉ ትሬን ኦፍ ቴረር ያስታውሳሉ ግን በኋላ ተረጋጋ ለምን የነሱ አትሊስት እንደኛ እንዳጋጠመን አይነት የመገዳደል የመጠፋፋት በተለይ አሁን የሶን የሀፓ እንደገና ደግሞ ደርግ እየተባለ የዘለቀ የአምባገነንነት እንትን ውስጥ አልገቡም ድለኞች ነበሩ ይብን ናፖሊየን ዲክቴተርም እንኳን ቢሆን ያለውን ኮንስቲቱሽን እናንትን አክብሮ ነበር ይሄ ነው ከንቱኖች ጋር ተስማምተው የቡርዥዋዚ ከሚባለው ክላስ ጋር
የአሜሪካ ሬቮሉሽን እድለኞች ናቸው ነው የተማሩ ሰዎች ነበሯቸው ዲክሌሬሽን ኦፍ ኢንዲፐንደንስ ብለው ሲያወጡ ኢንፋክት እነሱ በሐሳብ እየተፋጩ እነዚህ ፋውንደርስ የሚባሉት አሁን ጥሩ የሆነ መሰረት ጥለውለት ነው የሄደው አሜሪካን ቅኝ ግዛትና እንትና አስወጥተው ይሄው እስካሁን ድረስ አሉ ለሌሎች ማገሮች ምሳሌ ሆኑ ያ የኛ እድል አልሰጠንም እሱ ላይ ነው ችግራችን አሁንም መማሪያ ቃል ሁለተኛ የህዝብ አመጽ ወይንም አብዮት በጥሩ አቅጣጫ አሁን ቀደም እንዳልኩት የሚመራ መሪ ወይንም ህዝባዊ ድርጅት ከሌለው ብዙ ልቅት ሊያስከትልና ሀገርንም ለብዙ አመታት ወደ ኋላ ሊወስድ እንደሚችል ከዛ የተማርን ይመስለኛል በተለይ ከዚህ ከካይታ አልወት መሪዎች ደግሞ ቢገርሙ ነገር ባለፈው የተማርነው ይመስለኛል አንዱ አንዱ ነገር ምን ያክል የህዝቡን አመጽ ወይንም ትግል ተጠቅመው የመንግስት ስልጣን እንደሚይዙና ሲቆናጠጡ በኋላ ካለፈው የባሰና ሀገራው ዳሚ ሊሆኑ እንደሚችሉ በተግባር ያየነው ነው አሁን እንኳን ባለፉት 5 6 አመት አይተነዋል ኢትዮጵያ ብሎ ይሄ መንግስት ከመጣ በኋላ ምን ያክል እንደገና ወደ ጦርነት ወደ ልቅት እንደገና ሀገሪቱን እየመራት አልሰማውድ እንደቀጠለ ያየነው ነው ስለዚህ ባለፈው 50 አመት ያልተማርነው ከቀውስ ወደ ቀውስ ይሄድንበት እሱ ነው ይሄ ደግሞ አብዮቱን ያመጣው ብሎ አብዮቱን ማውገዝ ሳይሆን ከዛ በኋላ ያለው ትውልድ ወይም መሪዎቹ ራሱ ወይንም ምሁራኑ ሊቃኑ ሌሎችም ማስተካከል ስላቃተን ህዝቡን አብሮ ዳን እንዲከፍል ያደረግነው በተለይ ወደ ሊቃኑ ከመጣ ወደፊት የሚመሩት ሁልጊዜ ትግሉን የፖለቲካ አቅጣጫ የሚያስይዙት ሮታል የሚያመጡት እነሱ ስለሆኑ በኢትዮጵያ ውስጥ መቻቻል የሌለበት ቅድም አሁን ተወልደ ጥሩ አድርጎ እንዳመጣው በሰላም መወያየት በሐሳብ መሟገት መልመድ አልተለመደም አሁን ስድብ መወጋገት የመሳሰሉት ነገሮች እንደመጡ እና እሱን አንዱም ችግር የፈጠረው እና ለህዝቡ ዴሞክራሲያዊና ሰብአዊ መብት እናመጣለን ከማለት ይልቅ መጀመሪያ በራሳቸው ባህላቸውን የመቻቻል ባህላቸውን የመደማመጥ ባህላቸውን ተከባብሮ የመነጋገር ባህላቸውን ቢያዳብሩ ኖሮ እና ባንድ ቢቆሙ ኖሮ ምናልባት አገሪቱ ከቀውስ ከፖለቲካ ቀውስ ከጦርነት ከረሃብ ከዚህ ሁሉ ችግር መውጣት በቻለች ነበር እና ይሄን አይ ቲንክ ያየን ይመስለኛል በተረፈ አይ ቲንክ ይሄ ያመተኞች ባህሪ ቅድም ተወልደም ጥራጉ ያቀረበ ይመስለኛል በፕላስ ደረጃ ወይንም ፖዚቲቭ አይደል ነው በአማርኛ ምን እንደሚባል በመልካም ባህሪ በኩል ቅድም ያነሳናቸው አሉ ለሀገርባቸውና ለህዝባቸው የነበራቸው ተቆርቋሪነት ከፍተኛ ህልምና ራዕይ መኖራቸው የነበረው ትውልድ መሆኑ ቅንነቱ ብሩህ ተስፋ የነበረው መሆኑ ራሱን ለመስዋዕትነት ለህዝብ ብሎ አሳልፎ መስጠቱ እነዚህ ሁሉ ጥሩ ባህሪዎች ነበሩ ግን ከሌላ ግን በዚህ በኔጌቲቭ ደረጃ ደግሞ ብናየው ደግሞ ይሄ ጀብደኝነቱ ይሄ ቀኖናዊት መሆኑ ወይንም ዶግማቲክ መሆኑ አለመቻቻል እርስ በርስ መጠፋፋት የመሳሰሉት ነገሮች በተለይም ደግሞ ሁሉም ወደ ስልጣን የመሮጥ ወደ መንግስት ስልጣን ለመሄድ መገዳደል ሴራው የፖለቲካ ሴራው በተለይ እስካሁን ድረስ ያላለቀው ከሀገሪቱ ይሄ ከዛም በኋላ የመጣ ነገር ነው እንግዲህ እነዚህ ሁለቱን እንዴት አድርጎ ነው አጣጥሞ ለሀገሪቱም ለህዝቡም ተቻችሎ ከድህነት ከድንቁርና ከበሽታ የወጣችና ሰላምና ነፃነት ፍትህ ያላት ዴሞክራሲያዊት ኢትዮጵያ እንዴት መገንባት ይችላል ህብረ ብሔርም የሆነች ይቻላል የሚለው እሱ እንግዲህ ያልተፈታ ጥያቄ ይመስለኛል በዚህ ላይ አቆማለሁ ያን ጊዜውም ስለሄደ እሺ አመሰግናለሁ አሁን እናንተም እንደዚሁ የማጠቃለል ስራ ስሩ ያሰብናቸው ከበር ያላደረግናቸው ብዙ ነጥቦች አሉ ግን ምንም ማድረግ ስለማይቻል እስኪ ፕሮፌሰር አይሌ ወዳንተ ልሂድና ያነሳናቸው በርካታ ነጥቦች አሉ የተውናቸውን ተተን እንግዲህ እናነሳለን ብለን የነበርነው አሁን የተነሱት ውስጥ ግን የምትለይበትም ይሁን መጨመር የምትፈልገው ወይም ሌላ ነጥብ ካለ በተለይም ደግሞ ምን ልንማር እንችላለን የሚለውን እንደ መውጫ ብታደርገው። አዎ እኔ አንደኛ አዲስ ሐሳብ አልተቃወምኩም። አዲስ ሐሳብ ሁልጊዜ ጥሩ ነው። እንዳልከው ክርስቲና እምነት ሆነ እስላም እምነት ሆነ ከውጭ የመጣ ነው። የተቃወምኩት ዝም ብሎ በመጽሐፍ አንብቦ ነብንበው በዛ ባልበሰለ በ18 እና በ20 እድሜያቸው ይሄ ለኢትዮጵያም ይሆናል ብለው በህዝቡ ላይ የሚጭኑት ነው። ይሄ በግልጥ መቀመጥ አለበት። እነ ኤፒአርፒዎች እነ ሜሶኖች እነሱን የመሳሰሉት የብሔር ብሔረሰብ ጭቆና የሚሉት ጥያቄዎች ሁሉ ከዚህ የመነጩ ናቸው። ከአውሮፓ ማርክስ ሌኒን እንደዚህ ይላል፣ እዚህ ሀገር እዚህ እንደዚህ ያለ ኢትዮጵያም አለ እንመርምርና በፋኖስ መብራት እንመርምርና ይሄ ጨቋኝ አለ ይሄ ብሔረሰብ ጨቋኝ ነው ድህነቱ የመጣበት በዚህ ምክንያት ነው። ይሄ በጣም ግልጥ ነው። ይሄ አዲስ ሐሳብ አይደለም። ይሄ ተማሪው ያመጣው የዝባዝንኬ የዝም ብሎ መበደር አዲስ ሐሳብ ብሎ ያመጣው በኢትዮጵያ ታሪክ ውስጥ ያልታየ ነው። ኢትዮጵያ አቃፊ ናት። እውነት ነው እንዳልኩት በደል የሚባል ነገር አለ። ያንን በደል ግን እኔ ጭቆና አልልም። እናንተ ጭቆና ካላችሁ እሱ የቃላት አጠቃቀም ጉዳይ ነው።
ጭቆና ለኔ በጣም የተለየ ነው። ጭቆና መፍትስ ረገጥ ነው። እዚ ለምሳሌ ጥቁሮች እዚ ያገር ጭቆና ነበራቸው። አሁንም ጭቆና አላቸው ግን ያ ጭቆናና ያሁኑ ግን ጭቆና ማለት አይቻልም በደል አላቸው። ያስተዳደር በደል ክንያቱም እንደነጩ በየቦታው ልክ እንደነጩ በተለያየ መልክ መብታቸውን ሊያስከብሩ አይችሉም። የፊተኛው ግን በጣም የተለየ ነው። ያ ጭቆና ይባላል። በሁለተኛ ደረጃ እናንተ ያያችሁ ያላችሁት ይሄን ተደረገ ይሄ ተፈጠረ ይሄ ተደረገ ያ ነገር እኮ አብዮት አያስፈልግም። ያ ነገር በሂደት የሚካሄድ ነው። አንድ ምሳሌ ልስጣችሁ። ብዙዎቻችሁ ታውቃላችሁ ይሄ የ1953 ዓመተ ምህረት ያልባት ፕሮፌሰር ኃይሌ አብዮት ያስፈልጋል አይነት ነገር የተነሳ ሐሳብ አይመስለኝም። መጀመሪያ ላይ አብዮት ግድ ነበር አይደለም ወይ በሚል ሁሉም ሐሳቡን ሰጥቶ አጠናቀን ወደ ሌላ ነጥብ መተናል አይደለ? ስለዚህ አብዮቱ ያመጣው ጥቅም ነው ያሉኝ። አብዮቱ ያመጣቸው ጥቅም ለኔ ለጥቅም የግዴታ አብዮት መሄድ የለበትም ባይ ሶ ያብዮት ጥቅም አይደለም ይሄ ያብዮት አብዮት ከመጣው ጥቅም ይበልጥ ያጠፋው ይበልጣል። በሁለተኛ ደረጃ ለውጥ ዝም ብለ በህዝብ ላይ የምትጭን ነገር አይደለም። አንድ ምሳሌ ልስጣችሁ። ይሄ ማን ነው ስሙ ተፈብኝ በ1900 ግርማሜንዋይ ወላይታ ተሾመ እና አጼ ኃይለ ሥላሴ ይሄ አዲስ ሀገር ነው የኢትዮጵያን ፍቅር አስተምራቸው ላንተ በጣም የሚበጅ ነው ምክንያቱም ተምራሃል ወደ ከፍተኛ ስልጣን ልትደርሶ ትችላለህ ለኢትዮጵያ ብርቅ ሀገር ነው ብለው ሰጡ። እንደሄደ በአመቱ ውስጥ ህዝብ ጠላ። ይሄን ሰውዬ ከዚህ ካላነሳችሁ እንሞታለን አለ። ምንድን ነው ያደረገው? ብዙ ነገር አለ ግን አንዱን ልጥቀስ። አንድ ቀን እሱ መኪና እየነዳ ሲሄድ አንድ ባላባት ደግሞ በበቅሎ ተቀምጦ አገልጋዩ ደግሞ በቅሎውን ይዞ ከፊት ወይ ደግሞ ከባላባቱ ኋላ ጥንጥን ሲል አቆመ አለ። አቆመ አንተ አሽከር እዚህ ላይ ተቀመጥ አለ። አሽከሩ አልቀመጥም አለ። እንዴ ተቀመጥ እንጂ አለ። አልቀመጥ ከዛ በግድ አስገድደው እንትኑ ላይ አስቀመጠው። እንግዲህ ከዛ በኋላ ህብረተሰቡ ሊያየው አልፈለገም። ግን እሱን ተክቶ ሄደው ደጃዝማች ወልደ ሰማያት የህዝቡን ጠባይ አተምሮ አሰራሩን አውቆ ተመልክቶ ከህዝቡ ጋር አብሮ ሰራ። በኢትዮጵያ ታሪክ ውስጥ እንደሱ የመሰለ ለውጥ ያመጣ ሰው የለም። አሁን ለምሳሌ ወላይታ በሱ ትልቅ መንገድ ተሰርቶለታል። ትልቅ አደራጅ ተሰጥቶለታል። ብዙ የተደረገ ነገር አለ። አሁን ነው እንግዲህ አብዮቱ ጊዜ ነው። ለውጥ በዛ መልክ ነው የሚመጣው። አብዮት አይደለም። አብዮት ጥፋት ነው የሚያመጣው። በዚህ ምክንያት ዝም ብሎ እነዚህ ሰዎች ይንሰሩ ለሀገር ፍቅር ነበራቸው። ለሀገር ፍቅር ብኖራቸውማ ወደ ገበሬው ዝቅ ብለው ወርደው በሰሩ ነበር። ይልቅስ ያመጡት ምክንያቱም እንግዲህ ወንጌል ስለጠቀሳችሁ ወንጌል ምን ይላል? ሰዎቹን ምን መሆናቸውን የምታውቁ ከፍሬያቸው ነው አላል። እንግዲህ አብዮቱን ፍሬ የገመትን እንደሆነ ምንድን ነው መጣ? ኢትዮጵያ በሁሉም ዘንድ የተዋረደች ሀገራት ኢትዮጵያውያን የትም እየተሰደዱ ናቸው። ከ10 እና ከ8 ሚሊዮን በላይ ህዝብ በአብዮቱ ምክንያት ተፈናቅሏል ወይ ደግሞ ሙቷል ወይ ደግሞ ተሰደዋል። ከዛ ንጉሠ ነገሥቱ አፄ ኃይለ ሥላሴ በስንት ልፋት በስንት ዲፕሎማሲ ያመጡት ሀገር የሀገር መሬቶች አሁን ተወስደዋል ወይ ነፃ ወጥተዋል ወይ ሌላ አካባቢ ሄደዋል። ኢትዮጵያም በዓለም ላይ በከፍተኛ ደረጃ ተዋርዳለች። አሁን ሁላችንም የሚያሳፍር ነገር ቢኖር ኢትዮጵያዊ መባል ነው። ምክንያቱም የድህነት የውርደት የጭንቀት የረሃብ ሀገር ሆና ነው ተመስላለች። በዛ መልስ የነበረችው አንድ ጊዜ በ1960ዎቹ ህንድ ናት። ህንዶች ግን ይሄ አይነት ውርደት ይብቃን ብለው ተንሰፍስፈው ወድቆ ተባብረው አሁን ህንድ የራብ ሀገር አይደለች፣ ኢትዮጵያ ናት እሷን የተካችው። በዚህ ምክንያት አብዮቱ ጥሩ አርግቷል ብሎ ራሳችንን ማመጻደቅ ወይ ደግሞ ምንድነው የሚባለው መታገስ ነው የሚባለው ጠቃሉ ጠፋ። ኮንሶሌሽን ምንድነው? መደለል
መደለል የሚያስፈልገን አይመስለኝም። አሁን ብዙ ጊዜ የምንናገረው ስለ ቀይ ሽብር ነው። ቀይ ሽብር ስለ ነጭ ሽብሩ ሊያነሳ አይፈልግም። ምክንያቱም ሁለቱም የማይጣጣሙ ስለሆኑ በዚህ ምክንያት አብዮት አሁን በስልጣንም ያሉት እነሱ ስለሆኑ ለውጥ የሚመጣ አይመስለኝም። ምክንያቱም ያ ትውልድ አንድ ነው። ወያኔ ሆነ ኢህአዴግ ሆነ ኦነግ ሆነ ሁላቸውም የአንድ ትውልድ የአንድ አተሳሰብ ልጆች ናቸው። የሚናገሩት የሚያቀነቅኑት ሀሳብ ዶግማ ነው። ዶግማ በቃ ከዶግማ የሰው ልጅ እኮ በዶግማ እንድነው አይሄድም። እያንዳንዱ የተለያየ ጠባይ አለው፣ የተለያየ ተፈጥሮ አለው። አሁን ልክ አቶ ግርማሜ እንግዲህ ያንን አገልጋይ ምንድነው በቅሎ ላይ ውጣ ብሉት ነው ይወጣል። ግን ህብረተሰቡ አይፈልግም ያንን። በዚህ ምክንያት ህብረተሰቡ ይውጣልን ከዚህ ሀገር ብላ ወጡ። ወደ ምንድነው ወደ ጨርጨር ነው የት አካባቢ ወሰዱት። እዛም ተበጣበጠ። አይ ችግሩ የራሱ መሆኑን ረስቶ የኃይለ ሥላሴ ችግር ነው ብሎ መንግስት ግልበጣ ሄደ። እንደዚህ አይነት ራሳችንን ማመጻደቅና ማስተዛዘን ተገቢ አይደለም። እንግዲህ ምንድነው ስፔድ ነው የሚባለው። እንደዛ ብሎ እውነቱን መንገር ያስፈልጋል። እነዚህ አሁን ምንድነው የዘረዘርኳቸው ሁሉም ነገር በቀላሉ በእንግሊዞች እንዳደረጉት ለምሳሌ በቀላሉ በሰላም በፍቅር ማንም ሳይጎዳ የማንም ንብረትና ሀብት ርስት ሳይወረስ ደም ሳይፈስ መቀየር የሚችሉት ነገሮች ናቸው። እኔ ይህን ካልኩ በኋላ በቃኝ። እንግዲህ ይቅርታ አድርጉልኝ መሄድ አለብኝ። እሺ፣ እናመሰግናለን። እንግዲህ እንልቀቀውና አደለ ታቦር ታጠቃልልና አጭር ሀሳብ ጋሻ ላይ ከሚሄዱ እኛም አብረን እንጨርስ መሰለኝ። አሁን ጊዜው ሄዷልና ሪዮታችን ነገር ማለት ያስፈልጋል። አብረን መጨረስ እንችላለን። አይ ቲንክ በጣም ጥሩ ጋሻይሌ እንዳለው እንግዲህ ህብረተሰቡ በተለይ ግርማሜ ነዋይን ምክንያት አድርጎ አይፈልግም ያን አይነት ሁኔታ። የህብረተሰብን ነገር እንደ መመዘኛ ከተወሰደ ማለት ነው፣ የኔ ነጥብ እሱ ነው። ህብረተሰቡ የትኛውን ነበር የፈለገና የመረጠው የሚለውንም አብሮ መጠየቅ ያስፈልጋል። ቀዳማዊ ኃይለ ሥላሴ ለ44 ዓመት የጠቅላሽከር የጠቅል ቡችላ እኔ አንተ ምናምን ሲል የነበረ ህዝብ ማንም ሳያስገድደውና ሳያዘው ነው ወደ አራተኛ ክፍለ ጦር ሲሄዱ ሌባ ሌባ ብሎ መንገድ ዳር ቆሞ ይዛለፍና ያዋረደ ነበር። የተጠና ጥናት አለ። ደርግ አሰባስቦ ያወጣቸው ሰዎች ናቸው። በዚህ ምክንያት ዝም ብሎ ተራ ህዝብ ማለት የለብንም። ኖ ሌባ ያሉት ደርግ አሰባስቦ እንደዛ እንዲያደርጉ ያደረጋቸው ሰዎች ናቸው። እሺ፣ ከዛ በፊት ወደ ለንደን የሸሹበትን ምክንያት በግጥም ገበሬው ምን ሲል ነበር? ተመልሰው ሲመጡ እንደገና በራ ጠቅል ያንተ ስራ ያለው ያው ህዝብ አይደለም። እሺ፣ ወደ ለንደን ባሄዱ ኖሮ ደግሞ የኢትዮጵያ ሁኔታ በጣም የተለየ ነበር። የኔ አባባል መሄዳቸው ትክክል ነው ብሎ ያውቁ አይደለም። ሁሉም ተስማምተው ወደ ለንደን ያደረኩት ወደ ህብረተሰቡ በትክክል መገለጫ ነው ወይ የሚለውን ነገር እንደ ሚዛናዊነት መውሰድ እንችላለን ወይ? እንዳልኩት ጥፋቶች ነበሩ። አብዮቱን ያመጣው እኮ የእሳቸው ዳተኛነት ነው። በነገራችን ላይ ደርግ እኮ ላዩ ላይ ነው የመጣው አብዮቱ። ጋሽ ኃይሌ እንዴ ልጅ እንዳልካቸው ሞከሩ፣ አልቻለም፣ ፌል አረገ። ልጅ ሚካኤል ምሩ ሞከሩ፣ አልቻለም፣ ፌል አረገ። ለምን? ለውጡ ያስፈልግ ነበር፣ የእሳቸው ዳተኝነት ነበር፣ የእድሜ መጫን ጉዳይ ነበር። ያ ነገር እንዲመጣ ምክንያት ሆኗል። አብዮቱ ከመጣ በኋላ የተገኙ ጥሩ ነገሮች ነበሩ። አዎ መጥፎም ነገሮች ነበሩ። ሁሉንም ግን መጨፍለቅ የለብንም ነው የኔ ሀሳብ። ምክንያቱም ይሄንን ስናነሳ የሰራዊቱ ጥያቄ፣ የአስተማሪው ጥያቄ፣ የታክሲ ሹፌሩ ጥያቄ፣ የሙስሊሞች ጥያቄ ደርግ ያዘጋጀው አይደለም። ከመጀመሪያ ከውይይታችን ጀምሮ ሲንከባለሉ የመጡ ጉዳዮች ነበሩ። ለውጥ ያስፈልግ ነበር። አብዮት መሆን ነበረበት አልነበረበትም? እንዳልኩት የነበረው ዳተኛነት የፈጠረው ችግር እዛ ደረጃ አድርሶናል። ከዛ በኋላ ግን ለተፈጠሩት ነገሮች ዛሬ ለደረስንበት ያለፈው 33 ዓመት የመጣንበት እጅግ አስከፊ ነገር ተጠያቂ ያደርጋል። ከዛ ፊት የነበሩ በጎ ነገሮች ነበሩ፣ መጥፎም ነገሮች ነበሩ። እንዳሉት ነጭ ሽብር፣ ቀይ ሽብር፣
የንጉሰ ነገስቱ ግድያ የ60ዎቹ በግፍ መገደል እንደዛ ሁሉ ስብራቶች ናቸው። ነገር ግን ደግሞ የመረይት ላራሹ መመለስ የብሔረሰቦች እኩልነት የሃይማኖት እኩልነት ሌሎች ተያያዥ ነገሮችም የነበሩ ናቸው። አንዳንዶች አሁን ደርግን በጦረኝነት ብቻ ሲከሱ ያለ ሰው ታሪክ ተመራማሪ ነው ወነታውን ያቆታል ብዬ ተስፋ አደርጋለሁ። ደርግ ውራጅ ጦርነት ነው የተረከበው። ከሶማሊያ ጋር ያደረግነው ጦርነት ደርግ የጀመረው አይደለም 1956 የነበረ ከዛ ያልቆመ ጦርነት ነው። የጀባህና የሻቢያ ጦርነት ደርግ የጀመረው አይደለም። የህዝባዊ ወያኔ ያርነት ጦርነት ደርግ የጀመረው አይደለም። ምክንያቱም ህወሓቶች ደርግ ቀይሁን ጥቁር አያቁትም። ቀድሞ ነው ጠልተውት በረሃ የገቡ። ደርግ ለምን ፖለቲካዊ መፍትሄ አልሰጠም? አንድ ነገር ነው ወይም ደካማ ነበር በዛ ነገር አንድ ጉዳይ ነው። እና ምንወደውን ጠቅልለን እንከናልባ በማድረግ ምንጠላውን ደግሞ ጥላቻ ብቻ በማድረግ ውጤት አይመጣም የሚል መከራከሪያ ስለነበረ ነው። አብዮቱን አልፈለግከውም ጋሽ ኃይሌ። እና ተቃለለ እንግዲህ የሆኑ ነገሮች ላይ ብዙ ስለተቆየ ያሰብነው እንተናላለም የኔም ድክመት ሊሆን ይችላል። ለማንኛውም ስለተስተታችሁንም በጣም አመሰግናለሁ። በሌላ ጊዜ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁኝ። ለዛሬው በጣም አመሰግናለሁ።